ያበና ድንጌ ያሸከሙን ምናምን ነዋኝ ነበር ብቻ እንዴ ድንጌ ያሸከሙ እንዳትሰምጥ ነው ድንጌ ያሸከሙ ሳይሆን እዛ ድንጌ ይፈለጥ ሁሉ ዶላር ይዞ ይመጣል ሲያሳያቸው ምናምን ያሉና አይ ከብር መላቀቅ አለብኝ አልከኝ እርግጥ ጎበዝ ተማሪ ነኝ ነጥቡን ላምጣው ብላ አመጣው ነበር አልፈለኩም ዩኒቨርሲቲ ምናምን የሚባል ነገር አልፈለኩም አምስት ቋንቋ ሞክራሉ ብለስ ታወራይ ሰሞ ወሰለኝ ለቪዲዮ ሞክራሉ አዎ አይ ቲንክ አማርኛ ሞክራሉ አማርኛ ሞክራሉ ፊልም ለልጅ ነው ያልመክር ለምን ረረረረ ምሮ ላይ ነው የሚጫወት መጥቶ ባንክ ፊት ግሩ ሲያረገው ሰዎች መጥተው በመሳራ ነው አንድ ሰው መጥቶ ባያሽ ብር ሰጥቶ ነው የሚሄደው የትኑ ተፈሩ ፒያሳ ፒያሳ ምኑ ጋር ማለት ወረድ እግዚኦ አሁን የትግራይ እንትን የሆኑት አቶ ጌታቸው ረዳ ምናምን ከዛው ብዙ ጊዜ የሚመጡ ናቸው ደሞ የሚደንቀ ሰዎች ማን ቢሆኑ ጥሩ ነው የሮላንዶ ልጅ አስተማሪዎች ናቸው ይሄ ነገር ታውቃላችሁ መቼስ ብር ለምን ተባለ ጥሩ ጥያቄ ምን ነገር መልሱልኝ እንጂ እናንተ ሰው ለሱሱ ገንዘብ ያጣን ይባላል አንበሳ ይፈራል ሰው ድፍረት አትስጠን እንዴት ይላል No. አይ የምሬ ነው ፈሮ ነው ጓሲል ሄልሜ በጓ መኪናው ሲገለበጥ መጣብኝ እኔ አሁን ተወልጄ አደኩበት ሰፈር ላይ ራሳችን ቋንቋ አለን ያራዳ ቋንቋ የሚባል እንዳይተት ወይኔ ነው ሄልሜ ምንድነው ላይጀጅ ላይንተት ነው እቺ እንኳን አደረሰ በዚህ አጋጣሚ እንኳን አብሮ አደረሰ ቴንክ ዩ ያ ብዙ ከመሄዳችን በፊት ዛሬ ስፖንሰራችንን ማስተዋወቅ አለብን አፍሪወርክ ኢትዮጵያ ወይም ፍሪላንስ ኢትዮጵያ ተጠቅመህ ታውቃለህ? ፍሪላንስ ኢትዮጵያ ሰዎችን ለመቅጠር ምናምን ፍሪላንሰሮችን ምናምን ኦር አንተም እንደ ፍሪላንሰር ስትሰራ ኦኬ የቴሌግራም ግሩፕ አላቸው ከ75000 ስራዎች በላይ ሰዎችን ከስራ ጋር አገናኝቷል 300000 በላይ ተጠቃሚዎች አላቸው ከ15000 በላይ ካምፓኒዎች ደግሞ ተመዝግቧል ከ60-90 ስራ ደግሞ በየቀኑ ፖስት ይደረጋል ዋው ያው ሙሉ ኢንፎርሜሽኑን ለማግኘት ተጨማሪ መረጃዎችን ለማግኘት afriworkit.com ወይም ደግሞ freelance ethio ብለው ቴሌግራም ላይ ማግኘት ይችላሉ። ለካምፓኒዎችም ለሁለቱ ፍሪላንሰሮች ካምፓኒዎች ሰዎች መቅጠር የሚፈልጉ ከሆነ እዛ ላይ አፕላይ አድርገው ሪክሩተር ይመደብላቸዋል። ከዛ በዛ በሪክሩተር መሰረት መስራት ይችላሉ ኦር ደግሞ ጆብ ፖስት ያደረጉ ደግሞ ራሳቸው መስራት የሚችሉበት አጋጣሚዎች አሉ። ተጠቀም 9423 ላይ ደውላችሁ ሙሉ ኢንፎርሜሽን ማግኘት ትችላላችሁ። ከዛ በተጨማሪ ለጉጉት ተጠቃሚዎች ለኛ ተመልካቾች ዲስክሪፕሽን ላይ ሊንክ ይኖራል እሱን ክሊክ አድርጋችሁ ሙሉ መረጃና ቴሌግራም ግሩፓቸውን ጆይን ማድረግ ትችላላችሁ። ያ ቀጣይ ስማን ናቸው አሁን ቅድም ያልኩት ነበር አርት ፎርም ዲጂታል አርት ፎርሞች ናቸው ፕሪንት አድርገው ነው የሚመጡት ምን የጥበብ ነው የሚለው ዌብሳይታቸው ጥበብ ኢን ፕሪንት መሰለኝ ካልተሳሳትኩ ጥበብ ኢን ፕሪንት ያ ዛሌዳችሁ ኦርደር ማድረግ ትችላላችሁ በጣም የሚያማምሩ አርቶች አሉ ዛሬ ሶ ከዋጋቸው ከ2000 እስከ 5000 ብር ሬንጅ ያላቸው ፕራይሶች ናቸው ያሏቸው በጣም ማልቲፕል አርቲስቶች ናቸው የሚሰሩት ዛሬ ሶ ሄዳችሁ ቪዚት አርጓችሁ ጥርት ተደርጎ የተሰራ ዌብሳይት ነው ባይ ዘ ዌይ ኢትስ ዋን ኦፍ ዘ ዌብሳይትስ አይ ላይክ አርቱስ አሁን ዌብሳይቱን ሳይሆን አርቱን ነው እየሸጠን ያለው ኤክስፒሪየንሱ ማተር ያደርጋል ለምንድን ነው ሰው ገብቶ ሊገዛ ሱቅ ሲገባ ኦፍኮርስ ነው ጥሩ ስሜት ተሰምቶት ቢገዛ ይሻላል አይደል እኮ ማትቸገርበት ዌብሳይት አይነት ከሆነ በጣም አሪፍ ነው የሚሆነው እናት ነው እና ደግሞ ሰው እንትኖቹ እንደሰማሁት ከሆነ እዛ ውስጥ የሚገቡት ሰዎች ፊልተር ተደርገው ነው የሚገቡት አርቲስቶቹ ሁሉም ሰው ዝም ብሎ አይደለም የሚገባው ኦፍኮርስ ላይክ ኤአይ ጀነሬትድ እንዳይሆኑ ኢሜጆቹ አስ ማች አስ ፖሲብል አርቶቹም ራሱ ቤት ተደርጎ ነው የሚገቡት ምናምን ናይስ እና ካስተም ፕሪንትም ከፈለጉ የራስህንም ዲዛይን ከፈለክ ፕሪንት አድርገው ይሰጣሉ በዚህ መልኩ ይሄኛው አይ ቲንክ 40x60 መሰለኝ ያ እነዚህ ሁለት ፕሪንተሮች እና መሰግናለን ጥበብ ፕሪንትስ yes sir and እንጀምር ያ ኦኬ እስቲ ራስን አስተዋውቅልን ሰዎች የት ላቁ ይችላሉ ሰዎች የሚያውቁት በእንተን ነው ያንን አቮካዶ ይዞ ተወርዳል አትወርድም ከዛ በፊት ሰዎች ቲቪ ላይ ያቆኛል ኢቢኤስ ቴሌቪዥን ላይ ቅዳሜን ከሰዓት ላይ ሰራ ነበር ለረጅም ጊዜ ብዙ ሰው ያቀኛል ይመስለኛል ኮቪድ ሲገባ ኮቪድ ያ ሶ ብዙ ሰው የሚያቀኝ ይመስለኛል ኮቪድ ሲገባ ነው ከዛ በፊት ሰራው ነበር ግን ለክ ኮቪድ ሲገባ
ሰየ ኢትዮጵያ የሚል ስም ሰው ማወቅ ጀመረ። ኮዝ ሰው ቤቱ ሲገባ ነው ውጭ ወጥቻለሁ ኢትዮጵያ ለማሳየት ማለት ነው። በጣም እንዴት ነበር በኮቪድ ጊዜ ቱር ማድረግ ጀመርክ? አው በዱላ አሯሩጠውናል። በጣም ከባድ ብዙ ታሪክ ነው መነግራቸው። እስቲ እሱ ጋ እንደርሳለን። ክሮኖሎጂካሊ እንደርሳለን። ማን ነው ስም ግን? ትክክለኛው ስሜ ሰኢድ ነው። ሰኢድ ሞዋኔ ነው። ገምቶ ነው ሰኢድ ሞዋኔ ነው ስሜ። ግን ሰው የሚያቀኝ ሰየ ኢትዮጵያ በሚለው ነው። ያው ሰየ ኢትዮጵያ ነው የሚዲያ ስሜ። አምስት ቋንቋ ሞክራሉ ብለህ ስታወራ ይሰማው መሰለኝ። እኔ ቪዲዮ ላይ ሞክራሉ። አዎ አይ ቲንክ አማርኛ ሞክራሉ። አማርኛ ነው ቋንቋ ጥሩ ምኛ። አረ ባይዘው አማርኛ እንደው እንደንት ነው አፍ መፍቻ ቋንቋ ነው። ኖ እሱ እንትን ሄዶ ባህር ዳር ሄደ የሆነ ቪዲዮ ላይ እሺ እኔ አማርኛ ጠፍቶኛል ብሎ እንት ሲል ያ እንዴ የሆነ ጊዜ ደንቀዝ የሚባል ሀገር ይሄ ደንቀዛ ደቡብ ጎንደር ነገር መሰለኝ። ደቡብ ጎንደር ነው ብቻ ወደ ውስጥ ይገባል። ምን ሆነ ለቀረጻ ስንሄድ ያረሱት መሬት ላይ ይርንበት። አዎ ያከተመው። አውና ሰው መጣ ተሰብስቦ በምን እንግባባ? አይ ስዌር የሚያወሩት ቋንቋ ሌላ ነው። በቃ ግን አማርኛ ነው። አማርኛ ነው። ገጠገጣችሁብን ይበሉን ምን ይበሉን አላቅም። ልንግባባ አልቻልና እነሱ የሚያወሩት ቋንቋ እኛ እዚህ ከተሜው የሚያወራው ቋንቋ አንደበል በጭራሽ ነው። ባስተርጓሚ ነው እዛ የተገባባል ከነሱ ጋር መግባባት አቅቶን ማለት ነው። እነሱ የሚናገሩት ይሄ በቃ የሆነ በቃ የተለየ የሆነ ቋንቋ ነው። እንትኑ ይለያል። ይሄ የሚናገሩበት እንትን በጣም ቅላጼው ይለያል። አሁን ባለፈው ጎንደር ሄጄ ነበረ እና ጎንደር የአጼ ፋሲል መሰብሰቢያ ሀሉ ላይ ስትገባ ስሙ ምንድን ነው ስትላቸው ወርቅ ሰቀላ። Did you hear this before? ወርቅ ሰቀላ ምን ማለት ነው? አስበዋል? ወርቅ ሰቀላ ወርቅ መስቀል ነው ነው ይሄ ከዛ በላይ ቢደል ይችላል። ወርቅ ሰቀላ ማለት አኔ ወርቅ ነው እንትኑ እንደገባኝ ከሆነ እዛ የሚሰበሰብ ሰው ወይ ሆነ ወርቅ የሆነ ሰው ነው። እዛ ላይ የሚሰቀል ሰው ወይም ትልልቅ ሰው ነው። ኦኬ ስሙን ሲሰቅጡ ስብሰባ አዳራሹ ማለት ነው። ወርቅ ሰቀላ ነው ያሉት። እና ድምጾታው ራሱ የሚሰጡበት መንገድ እንዴ በጣም ባህር ዳራውን ባለፈው ከግራ ገባኝ አልኳችሁ። የሚናገሩት ነገር ያለነሱ ቀላል ከተሞቹ ሊቀሉ ይችላሉ። እኛ ረስተናቸዋል እንደዚህ አይነት ቋንቋዎች ምናምን። በጣም በቃ ይሄ ደስ ይልሃል አማርኛውን ስትሰማው ምናምን። ለዛ ነው አማርኛ ለሞክራለሁ እንጂ ይችላሉ አለ ነው በጭራሽ። ሌላስ ምትሞክረው ቋንቋ ምንድን ነው? ህንደኛ ሞክራለሁ። ኦኬ እንግሊዘኛ ሞክራለሁ። ያራዳ ቋንቋ ሞክራለሁ። ያራዳ ቋንቋ ደግሞ ምንድነው? አለብቻለ? አዎ እንደ አማርኛ የጎንደር አማርኛ ይችላል፣ የአዲስ አበባ አማርኛ ይችላል። እንደዛ እንኳን አይደለም ይለያያል። ብቻ ያራዳ ቋንቋ በየሰፈሩ ይለያያል። አዎ እንዴ እኔ አሁን ተወልጄ አደኩበት ሰፈር ላይ ራሳችን ቋንቋ አለን ያራዳ ቋንቋ የሚባል። አዎ እንደ አይተት ወይኔ ነው ልም ምንድነው? ላይጀች ዳይንተት ነው እቺ ነው የሚባል ቋንቋ ነው። እንዴት እየሆናችሁ ነው? እንዴት ናችሁ ምናምን ማለት ነው። ምንድነው ኮንሰፕቱ? የአዲስ አበባ ልጅ እኮ ብዙ ሰፈሮች ቋንቋ አላቸው። ብዙ ሰፈሮች አሁን ሳሪስ ብትሄድ የሳሪስ ልጆች አላቸው ቋንቋ፣ ፈረንሳይ የራሳቸው አላቸው። ቋንቋው ተመሳሳይ ነው፣ ያረዳ ቋንቋ ይባላል። ግን ከሰፈር ሰፈር አንድ አገባቡ ይለያያል። ትንሽ ጊዜ ስቴይ ካደረግ ታውቀዋለህ። አሁን እኛ ቤት ሁላችንም እናወራለን። ማዘር ሁላ ትችላለች። ስለዚህ ሰው አስቀምጣችሁላ ከቤት ሚስጥር ልናወራ ስንፈልግ በሱ ነው ምንገባ። እዛ የሆነ ሰዓት ማዘር ባንነች በቃ ሌላ ቋንቋ ደግሞ መፍጠር አለብን ተባለ። እና ህንደኛውን እንዴት ለመድክ? ህንደኛውን በፊልም ነው የለመድኩት። በጣም ሙቪ አይ ነበር ወይ ተጫወቱብን። ህንዶች ተጫወቱ እስከ አራተኛው ሲዲ እያስገባ ምናምን ተጫወቱብን። ቪኤችስ ነው ምናምን የሚባል እንዲህ እየተከረባበት ቪዲዮ ቤት እና የነበር ናድሮ አረ ተጫወቱብን። አንድ ተርጓሚ ነበር እና እዛው ላይቭ ነው የሚተረጉምላችሁ? ላይቭ የሚተረጉምልሽ ነበር። መቼም መማረሰው ማለት ነው። ሬስቶራንት ገቡና አክተሮቹ ምን ልታዘዝ አለው። ከዛ ለእኔ የሆነ የህንድ ምግብ ሲተራ ለእኔ ፓስታ በእንጀራ እንዳለ ማለት በቃ ተቋረጠ። ለረጅም ሰዓት ፍርስ ብላችሁ ለረጅም ሰዓት
ተቋረጠ አረ የቪዲዮ ቤት ላይፍም አደስ ይላል ሶ ያ ይሄን የለመድከው አንተ ሰው ትርጉሙን እየሰማ ማለት ትርጉም እየሰማ ማን ነው ሚል ተርጓሚ አልነበረ አንድ እኔ ዋሴ ሪከርድስ ማን ነው ሌላ ይሆን ህንድ ነበረ ባ መሐመድ ምትኩ መሐመድ ምትኩ እንደኛ የሚተረጉም እሱ ነው አንድም ደግሞ ነበር እንግሊዘኛ የሚተረጉም ዘመዱ ነው እና በጣም በቃ እንደኛን በጣም አይ ነበርና የሚያሳዩ ነገር ነው ይሰውች ይታልላሉ በተለይ እምነታቸው ልጅ ይያለን ስለነበር ማለት ይጀምር ምንድነው ይሄ ነገር እንደዚህ እንደዚህ የሚያርጉ እና እኛ የለንም የት ነው ያለው ለብላ ነበር ቻ ተጫውተውብናል እንድ ፊልም ለልጅ ነው ያልመክር ለምን ረረረረ አይምሮ ላይ ነው ቻውት እዲ ከባር ነው ማፍቀር ታበዛለ ማ አንደኛ ነገር ይሄ ፍቅር የሚለው ስሜት ራሱ በቃ በእነሱ መንገር ነው አክተል ታርገው መትሞክሩ ሰፈሩት ተምናል የሰፈር ሰው አብሮ የሚደንስ የሚመስል ጊዜ አለ አ ለምንድን ነው ደሞ እንትን የማይለው የማይዘፋ ነው እና አንተ ተጫውተውበናል አካባቢው ሰው የኔን ህይወት ተጫውተውበታል ነው ማለት ነው ህንዶች ግን ጥሩ ነገሩ አስተምሯል አጋጥሞሃል የህንድ እንትን ጎብኛ አጋጥሞሃል አብሮ ቱሪስት አዎ ብዙ ጊዜ ብዙ ጊዜ ከነሱ ጋር ያው ትግባባለህ ማለት ነው እንዴት ይላችኋል እንዴት ይላል እንዴት እንዴት ህንድ ነው ፊልማችሁ ነው ያለው በጣም ማንን ታቃለ እንደዚህ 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 ኦልሞስት እኛ ምን አቀው ነው መታቀው ይላል አሁን አይ ቲንክ እየጠፋብኝ መሰለኝ ግን ስቲል ሰው ካገኘው ይሄዳል በደንብ ይሄዳል ቋንቋ ፕራክቲስ ነው አት ዲ ኤንድ ኦፍ ዘ ዴይ ወላሂ ወላሂ ተፈልባ ግን ህንድ ፊልም ደግሞ በጣም ትልቅ ኢንፍሉዌንስ አለው ኢቭን አሁን ራሱ ኮሪያን ፊልም ራሱ ኮሪያን ፊልም እንደንደ በጣም ብዙ ህቶቻችን ኮሪያኛ ይችላሉ ኮሜንት አድርጉልን በኮሪያኛ ቻለሽ አንቺ ኮሪያኛ ዋው አይ ቅርብ ጊዜ ሲኒማ ሁላ የድሮ ፊልሞችን እያስደገሙ እያሳዩ ነበር የህንድ ፊልሞች የህንድ ፊልም ኦኬ በሲኒማ የድሮ ፊልም ተደግሞ እና በጣም ተሰብስቦ በጀማ ምናምን ሆኖ ነው የሚያዩት በጣም ነው ደስ ደስ ይላል ትልቅ ኢንፍሉዌንስ ነው ያለው አሁን እኮ ኢትስ ኦኬ ልጅ ያለ ግን ረረረ ይጫወቱ በጣም ከባድ አግን ፈዘ ነው መተው ህንድ ፊልም ከጀመር ስማ ኒውዲሽ ፌት ለልጄ በጭራሽ እንደ ፊልም እንዳታይ ነው ምለው በጣም ከባድ ነው ህንድ ትሞክራለህ አማርኛ ቻይንኛ እንግሊዘኛ ሞክራለሁ ፍሬንች ጣሊያንኛ ሞክራለሁ ዋው ከአምስት በላይ ነው አትሞክረው ሶ አማርኛ ሞክራለሁ ኦሮምኛ ሞክራለሁ ጉራገኛ ሞክራለሁ ትግረኛ ሞክራለሁ ዋት ኤልስ ስልጠኛ አይ ቲንክ ትንሽ ሞክራለሁ መሰለኝ ሰማለሁ በደንብ ስልጠኛ ብዙ አካባቢ ላይ ያደኩት ከነሱ ጋር ነው ኦኬ ጣሊያንኛም ሰርቻለሁ ትንሽ ከነሱ ጋርና አሁን አንዳንድ ነገሮችን ስታስብ ምናምን በመታስብበት ቋንቋ አለ አይደል ማለት አንዳንድ የጉራግኛ ኮንሰፕቶችን በጉራግኛ ቋንቋ ታስባቸዋል ብዙ ጊዜ ቤተሰቦቼ ወደዚያ ናቸውና ብዙ ዛ የሚደንቀኝ አንዳንድ ነገሮች አሉ ወንም የሚናገሩበት ነገር አለ በተለይ ይሄ ካባባል ምናምን ያ ነው ያ በጣም መጥፎ ነገር ሲያዩ ድረድግ ይላል ማለት ነው ድረድግ ማለት በዘራችን አይድረስ ኦኬ በእኛ አይድረስ ማለት ነው አንድ መጥፎ ነገር ስታይ አትሳቅ ማለት መሳቅ አትችልም ከሳክ ባንተ ወዳንተ ይመጣል የሚባል ነገር አለና ማለት ድረድግ የሚለው ቃል በጣም ነው የምወደው ነው ተበርቸ በራር ነው የሚባልም ማለት ተበርቸ በራር ከኛ ላይ አይድረስ እኛ ላይ አይምጣ መጥፎ ነገር ቃንተን አይበል ከሳክ መጥፎ ነገር ላይ ከሳክ ያ ነገር አንተ ላይ መጥቶ ትራይ ያደርጋል ነገር ነው ያ የማስታወቂያ ሰዓታችን ላይ ደርሰናል ያ የዛሬው ስፖንሰራችን ደግሞ አፍሪወርክ ነው በቀድሞ ስሙ ደግሞ ወይም ፍሪላንስ ኢትዮጵያ ፍሪላንስ ኢትዮጵያ የሚባለው በጣም ብዙ ሰዎች ያውቁታል ለምሳሌ እናንተ ካምፓኒያችሁ ላይ ሰው ሪክሩት ማድረግ የምትፈልጉ ከሆነ በጣም በቀላሉ ፖስት አድርጋችሁ ስራ ከ10000 በላይ ቪዎች ያገኛል ከ50 በላይ በዛ ስራ ብቁ የሆኑ ሰዎች አፕላይ ያደርጋሉ ኦን አቨሬጅ በ45 ደቂቃ ውስጥ ሪክሩት አድርገው የመጨረስ ትራክ ሪከርድ ያላቸው ካምፓኒዎች ናቸው ፍሪ ትራያልም አለው ስለዚህ ካምፓኒዎች ሄዳችሁ ተጠቀሙ ኢንዲቪጁዋሎች ደግሞ ምን ምን ማግኘት ይችላሉ ያ ፍሪላንሰር ከሆናችሁ ደግሞ ፓርት ታይም ኮንትራክት ወይም ደግሞ ፉል ታይም ተቀጣሪ ሆናችሁ ለመስራት የተለያዩ የስራ እድሎች አሉ እዛ ላይ ሶ በፈለጋችሁት መልኩ እናንተን ሱት በሚያደርጋችሁ የስራ አይነት መሰማራት ትችላላችሁ ደግሞ በጣም ብዙ አይነት የስራ አይነቶች አሉ ለምሳሌ ግራፊክስ ዲዛይነር አካውንቲንግ ኤችአር በጣም በተለያዩ የስራ ዘርፎች የተለያዩ የስራ እድሎች እዛ ላይ በካምፓኒዎች ፖስት ይደረጋሉ ስለዚህ 9423 ላይ ወይም ደግሞ afriwork.com ላይ ወይም ደግሞ Telegram ላይ ፍሪላንስ ኢትዮጵያ ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ ከዛ በተጨማሪ ለጉጉት አድማጮች ዲስክሪፕሽን ላይ ሊንክ አለ እሱን ክሊክ በማድረግ ሙሉ ኢንፎርሜሽን ማግኘት ትችላላችሁ
እናመሰግናለን። ትራቭል በማድረግ ነው እነዚህ አብዛኞቹን ትራቭል ስታርም የተማርካቸው ወይስ አክቹሊ ክላስ ገብተ ነው? እና ምን ያህል ጊዜ ብትቆይስ ነው በጣም ብዙ ሀገሮች በቋንቋቸው መርመር የቻልከው ወይም አትሊስት ኮሚኒኬት ማድረግ የቻልከው? እውነት ለመናገር እንደነገርኩ ነው እንግሊዝኛ በፊልም አዳብሮ ያለው በትምህርት ምንም ብየዋለሁ። እንደኛን በቃ ሙሉ በሙሉ ፊልም እና ደግሞ አይ ቲንክ የሰፈር ልጆች በጣም ከመይታችን የተነሳም እናውራም ብላ ነበር። ያ ልክ እንዳራዳው ቋንቋ እንጠቀምበት ነበር ሁላ የሆነ ሰዓት ላይ እንደኛና በቃ የሚስተር ቋንቋ ብዙ ነበር። ከዛ ግን ኦሮምኛ 5 ወር ቋንቋ ምንም ነገር አልችልም ነበር። ምንም ሂንቷል ነበርኝምና ዜና ብቻ ሲንት ሲባል ሬዲዮ ተዚላችኋል ድርፋደ አንድ ሰዓት ላይ ምናምን ማታ የሆነ ሬዲዮ ነበር ዜና የሚናገር የነበረ ምን ነበር የሚለው ይሄ የሆነ ሰዓቱን ይናገራሉ አፍርሻን ምናምን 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 ያለ ዜና ብቻ የሆነ መጀር ኢትዮጵያ ሬዲዮ ላይ እሱም ብቻ ነው ማቀው እና በቃ በጣም ነው መማር የምፈልገው በጣም በጣም ይሄንም ነገር እንግዲህ ዛሬ 8 አመት ምናምን ከዛ መንጃ ፍቃድ አወጣሁ እና በቃ ሹፌር መሆን አለብኝ እና የሆነ ቦታ ሄጄ ኦሮምኛ መማር ቱሪዝም አቋርጣ ነው ምንድነው መንጃ ፍቃድን ስማር ያው እንደምታውቀው አይ ቲንክ ከ2000 ኢትዮጵያ 10 አመት ሆነ መሰለኝ እንደዚህ ትራብል ውስጥ ካለች ኦልሞስት 10 አመት ሙሉ ይሄ ለቱሪዝም ኮንፈርት አይደለም ሴፍቲው ምናምን እየተናጋ የሆነ ሰዓት ላይ በጣም ነገሮች እንትን አደረኩ እዛ የቱሪዝሙን ነገር ነግራቸዋለሁ እንዴት እንደገባሁበት አይ ቲንክ ሰዎች ይማሩበታል ብዬ አስባለሁ ከዛ እንዴ መንጃ ፍቃዴን አውጥቼ መጀመሪያ ድሮ መነዳለሁ መኪና ታሪኬ ብዙ ነው ማለት እኔ ያሳለፍኩት ላይፍ ነግሬያለሁ ድሮ እኔ 13 አመት እያለሁ መኪና ነዳ ነበር ህፃን ልጅ እያለሁ ታክሲ ሰራ ነበር ረዳቱኝ እና እንደው መኪና ታቃላችሁ ቆሌ የሆነ ነገር ስታጋጨው ቆሌ እንትን ይባላል እና ዶሮ ነው ይለያል የኔ ባይዘው የኔ የመኪና ቆሌ ተገፈፈ ይለያል ቪአይፒ ሆነ መንገድ አንዴ እንደዚህ ተራ ቆመን መርካቶ ላይ የሆነ አንድ ሰው የነበሩና የሳቸው መኪና ገብተን በዜሮ ነው ምን እንደዳት ለማንቀሳቀስ ዜሮ ታረጋት ነው ቆልፌ ለምን ይለ ዜሮ አርገን መኪናው ይሄደ ፍሬን ነዳጆን ነው መሰለኝ ምረቅጣት ሄዶ ምን ይገጫል የባንክ ቤት ግንብ አረበለ መጥቶ ባንክ ቤቱ ግው ሲያረገው ሰዎች መጥተው በመሳራ ማለት ሊገዋል አንርጂኒ ከበቡኝ በመሳራ ምንድነው የተፈጠረው ነው ሲያዩኝ ጻል ልጅ ነኝ አጠ ምንድነው ምናምን አለ እኔ እንጃ ፈሬንም ቢያለኝ አልኳቸው ከዛን ቀን በኋላ አንዴ ደግሞ እንደዚህ ሰውጣ ዛዋላ ፍራት የሚባል ነገር የለም አንዴ እንደዚህ ሰውጣ አንድ ፍሬቻ ሰበርኩ ከዛን ቀን በኋላ አይ ቲንክ መንጃ ፍቃድ ራሱ ከወጣው 7 አመት ምናምን ሆነኝ እንደወጣው ጀምሮ መንዳት ጀምራል ስቲል የራሴንም መኪና ነዳለው አልሐምዱሊላ ምንም ነገር አድርሻለቅ ምንም ነገር በጣም እድለኛ ፈጣ ምንም ነገር አድርሻለቅ አንዴ ብቻ አንድ መኪና እንዲየነደሁኝ የሆነ አንድ የቱር መኪና ነበርና ልጁ ታክሲ ሰራ እየሰራበት እኔ ተቀብየው ኦሬዲ ነገሱ ቱር አለ እየነደውኝ አንድ ኦፊሰር አንደዳዶ አላማረኝ ኮጀርበይ ማለት ይሄ መኪና አንደዳዶ አላማረኝ ብዬ እንደዚህ ዳር እየወጣው እንደዚህ አርጌ ዳር እየወጣው ብቱ ከጀርባ ግው እራሱ መኪና ማለት ላሳልፈው ማለት አንደዳዶ አላማረኝ ያው ስትነዳ ከፊትም ከኋላም ካልሆነ እንዲህ ዝም ብለህ የምትነዳ ከሆነ መጥፎ እሱንም ፎሎ ያረኩት ነበር ግን በቃ ፎርቹኔትሊ መተወገጭ ከዛ ወጪ ግን አልሐምዱሊላህ ምንም ነገር ወደ ቋንቋው እንመለስ ኦሮምኛ ለምን ከዛ ኦሮምኛ ላይ እንዴት ሆንኩኝ መሰላችሁ ልክ መንጃ ፍቃዴን እንዳወጣሁኝ የሆነ ድርጅት ተቀጠርኩ ትሬን ትራቭል ነው ወይስ አይደለም ትራንስፖርቴሽን የሆነ የኢንሹራንስ ካምፓኒ ነገር ነው እና ሶፍት ካምፓኒ ያላቸው የት ሰንዳፋ ከዛ ልክ ሲያዩኝ የመንጃ ፍቃዴ እንዳወጣው በሁለተኛው ወር ምናምን just imagine experience የለኝ ምንም ሹፌር ሆነ ነው ገና እንደሄድኩኝ መኪና ሰጠኝ ሊሞክሩኝ ማለት ምን ዳማስ መኪና ሰጠኝ ዳማስ ዋን እየነዳው ምናምን
ሲያዩኝ አም ጉድ ሁለት ወሬ ነው መንጃ ፍቃድ ካወጣ ሪስክ ነው ያው አንተ እንደ እንት ስትያው ግን አይ ቲንክ ሲያዩኝ ጥሩ ሆንኩላችሁ መሰለኝ ከዛ የሆነ ፋይፌል ሰጡኝና ሰራተኞቻችን አድርሳሉ ስራውን ላቋርጠው ብዬ የት ነው ስል ሰንዳፋሉ አይ ጋር አልኩኝ አሁን ቋንቋም ለምድበት ታይም ነው አልኩኝ ኦሮምኛ ለምድ በቃ እንዴት እንደተንሰፈሰፍኩ ከዛ እነሱን አደርሳለሁ ስራ የለኝም አድርሻቸው ቁጫም ትሉ ሶፍት ካምፓኒ ነው እነሱ ይሰራሉ እኔ ሃይክ ነው ማረከው ዋው ቃይ አሁን ሰንዳፋቶ የእንትኑ እንደዚህ አረኩበት ነው የአፍካዶ ጁስ እኔ ዝም ብዬ እዛ እሱን ተዋጣት ከዛ እዛ ሄጄ ሰራተኞችን አማርኛ እንዳታናግሩኝ ምንም ነገር ከፈለጋችሁ በኦሮምኛ አናግሩኝ እላቸዋል በዛ ልክ ነው በቃ ቻሌንጁን አሴፕት ለማድረግ የሄድኩት እነሱ ይስቁብኛል እየቀለድኩ ነው ይመስላቸው እኔ ምር ነው በቃ ማውራት ፈልጋለሁ እዛ ከጥበቆቹ ጋር አትሊስት ሰላምታዋን መልመድ ጀመርኩኝ ከዛ ውሃ ምግብ ከዛ ማንበብ ጀመርኩ ስለ ቁቤ ራሱ ምንም ነው ውሃ አልነበረኝ ቁቤ ማንበብ ጀመርኩኝ ቅላላል እንግሊዘኛው ነው የምታነበው ከዛ መጥቼ ሳነብላቸው ሰዎች ነው እንደዚህ አይደለም እንደዚህ ነው ይሉኛል እዛ እያስተካከልኳት አምስት ወር በጣም ትራይ አደረኩኝ ኦሮምኛ ለማውራት በጣም ትራይ አደረኩ ኤቭሪዴ ከጧት እየሄድ ከዛ ያወራቸው ሰዎች በቃ ሰዎች ያወሩ ሃይክ አደርጋለሁ በጣም ነበር ሃይክ ማረከው በቃ እዛ አካባቢ ያለው ማውንተን ምንም አልቀረኝ እንዳለ ዞርዩዋለሁ ዋኛ ግንቼ ምንጫ ግንቼ ዋኝበታለሁ ምናምን እና በጣም ነው በቃ በጣም በሚችለው አቅም በሙሉ ሞከርኩ ቋንቋ መልመድ ሞከርኩ አሁን ያው ለወንዝ ማሻገሪያ ባይሆን እንትንሽ ትንሽ ሞክራል ይበቃል ሰላምታውን ምናምን ብዙ ጊዜ ሲያወሩም ያ ፐርፌክት አይደለም አይ ዊሽ ትምህርት ቤትም ገብቼ ነበር ኦኬ ለመማር ድጋሚ ፐርፌክት መሆን ፈልጋለሁ በጣም እንደው እስቲ ኮመንት ላይ ጻፉልኝ አስተምራለሁ ምትሉ ሰዎች ካላችሁ ኦሮፊኛ በጣም ነው ደስ የሚለኝ ያ በጣም ብዙ ሞክር ያለውና ጥሩ ነው ምንም ማለት ሽራሌ ይጠቅማሉ እያስባሉ ብዙ ቋንቋ ሞቅ ብዙ ሰው ጋር ስለምትገነ ትራቭል ታረክ ሆነ መንገድ ላይ ራሱ ብጠፋ ወይ ውሃ ብትፈልግ እኮ ታጫ ቢጠፋ በዚህ ነው ቋንቋ በጣም ትልቅ ነገር በጣም ግን ብዙ እንትን ላይ አላ ወደዛ ጃምፕ እንዳናረግ መጀመሪያ እንዴት ወደ ቱሪዝሙ እንደገባህ ንገረንና በኋላ ጠይቃለሁ እሺ አሁን ተምረህ በቃ ጨረስክ ከቱሩ ተመለሳችሁ ከዛ በኋላ ግራጁዌት አደረጋችሁ ኢን አ ፊው ማንዝ እንደዛ እንኳን አልነበረ በመሃል ነው ጉዞ ያደረግነው ትምርቱ መሃል ላይ በትምርቱ መሃል ቆያ ከዛ ተመለሳችሁ የሆነ ያህል ጊዜ በኋላ ጨረሳችሁ እንዴት ሆነ ከዛ በኋላ ከዛ ምን አረኩ መሰለ ሶ ግራጁዌት ላደርግ ነው ገና ነው ይቀረኛል ግን ግራጁዌት ላደርግ ነው ስለዚህ ግራጁዌት ከማድረጌ በፊት ቱሪዝም ላይ መግባት ከፈለኩኝ የሆነ ኤክስፒሪየንስ መኖር አለበት የሚል ነገር መጣ ሶ የሆነ ነገር መፍጠር መቻል አለብኝ አልኩኝ ጊዜ መፍጀት አልፈልግም እንደነገርኳችሁ የኔ ዓለም በቃ እዛ ጋር ያየሁት ለዮም ሰሜኑን ብቻ ሌላውን እኮ ጨራሽ ገና እኮ አላየሁትም ገና ነው እንደዚህ ይሄ ደቡቡን አላየሁም ሲሉኝ ደግሞ ምንድነው ደግሞ እዛ ያለው በጣም ይገርልኝ ነው በቃ እንትንም ለው ከዛ ኤክስፒሪየንስ መኖር አለበት ማንንም ሰው አይቀጥረው ታቋል በጣም ከባድ ከዛ ምን አረኩኝ አንድ ሬስቶራንት ካስቴሊን ታቁታላችሁ ካስቴሊ የት ነው ያለው ፒያሳ it was the best restaurant in africa ፒያሳ ነው ያ አው ደት ቢግ ክሊ በጣም ትልቅ ክሊ ነው the best restaurant in africa it was the best restaurant in africa ካስቴሊ ሬስቶራንት ማለት የጣሊያኖች ነው ያ it's very old እና ሰፈራችን ነው ፒያሳ ነው ይሁን እግዚአብሔር ቅልቅቦ ይያልኩኝ ማስተውቂያ አየው ሰላም ዌተር እንፈልጋለን እንብል ደ አልኩኝ ሰፈር እና ይሰውሽ ምንድነው የሚሉት አልኳቸው አው እንደዚህ ነው ሞክር ምናምን አሉኝ ከዛ ሄድኩ ያው ያንገኝ ሲያዩኝ አይ ቲንክ ጥሩ ነው ይመስለኝ እዚሁ ነው ሰፈሬ ምናምን ብያናገርኳት ሴትዮዋን ጣሊያናዊ ነች አማርኛ በደንብ ትችላለች ቲሲያና ትባላለች እና ሶ እንደነገርኳችሁ ኤክስፒሪየንስ ያስፈልጋችኋል ጀመርኩ እዛ ገባው ለማመድ ጀመር የምታየው ሰው ትልቅ ሰው ማለት የማይመጣ ሰው የለም ከሼኪው ጀምሮ የማይመጣ ሰው የለም የሆነ ኢቨንት ካለ አዲስ አበባ ውስጥ ታገኛችኋል ሁሉ
ሁሉም በቃ ፌመስ የሚባል ሰው ትላልቅ ሰዎች የሚመጡበት ቤት ነው። አሁንም አለ ሬስቶራንት? አለ አልፈረሰም። አይ ቲንክ የሚፈርስ አይመስለኝም። ኦኬ። እየታደሱ ካሉ ህንጻዎች ውስጥ አንደኛው እሱ ነውና እዛ ላንድ ለሶስት ወር ምናምን ሰራው። ከዛ በሆነ አጋጣሚ ወጣሁኝና ድጋሚ ይገባው እዛው መልስ አጠቃላይ አንድ አምስት ወር ሰራው። ቦታ አይደለም ባይዘው ያ ወደ ቱሪዝሙ ጃምፕ እንዳደረክ እየተጠበቅኩ ነው። ብር አለው በደንብ ጀስት ኢማጂን የሚመጡትን ሰው ማሰብ 2006 2007 ነው ይሄንን መነገር። ያ አንድ ሰው መጥቶ ቲፕ 20 ሺህ ብር ሰጥቶ ነው የሚሄደው። የተነ ተፈሩ ፒያሳ ምን ነው ከማ እዚህ ወረድ ስትሮች ኩልኩለት እና ግን ያጠፋኛል ብሩ። እኔ ያሰብኩት ያን ብር አለ በጣም ብር አለ ጧትና ምሳሌና አራት ላይ ብቻ ነው የሚከፈተው። ምሳሌ ይከፈታል 7-8 ሰዓት አካባቢ ይዘጋል። ከዛ ማታ 1 ሰዓት ይከፈታል እስከ 3 ሰዓት ተኩል ምናምን ይሰራል። በጣም ብር አለ ለውም ገን እንደ አዲስ ጀማሪ ነው ሙሉ በሙሉ ገንዘብ አይሰጠኝም። የተወሰነ ገንዘብ ብቻ ነው የሚሰጠ አዲስ ነው ብቻ ብር አለ። ጀስት ኢማጂን ተማሪ ነኝ ብር አለ በጣም ብር አመኩ። እዛ ሳይው ስራውን ወደ ቱሪዝም ማያመራኝ እኔ ምንድነው ሐሳቤ የነበረው እዛ ጋር ሆኜ የቱሪዝም ሰው አገኛለሁ ወደ ቱሪዝም ይገባለሁ ኔትወርክ ለማለት ነው። ሳይው ግን እዛ ጋር ገንዘብ እና ተላልቅ ሰዎች ነውንም ምንም ከስራ ይገም ማይገለኝ ሰዎች እግዚአብሔር አሁን የትግራይ እንትን የሆኑት አቶ ጌታቸው ረዳ ምናምን ከዛ ብዙ ጊዜ የሚመጡ ናቸው። እና በቃ እኔ ከኔ እንትን ጋር አይገናኝ ገንዘብ ሊኖር ይችላል ግን ያጠፋኛል የኔ ፍላጎት እዛ ጋር አይደለም። አምስት ወር ሰራውና አቆምኩ። ወዴት ነው ቱሪዝም የሚያደላኝ ሰው ጋር ወደ ቱሪዝሙ የሚወስደኝ ድልድይ ጋር ነው የሚሄድ ያለብኝ ብዬ ትክክል ያን ገንዘብ ትቼ ሌላ ሆቴል ገባው አዘ ቢል ቦይ ፖርተር ሆኜ ማለት እዛ ሲሄድ ገና ከመሰረቱ ለኢንተርቪው ሲሄድ እዛ ጋ የቱር ዴስክ የሚል አለ። ኦሆ አላችሁ እዛው ላይ የቱር ዴስክ የሚል አለ። ከዛ ሳየው this is my right ይሄ ነው በቃ right place ለኔ ይሄ ቦታ ልጁን አላቀውም ግን በቃ ወደ ቱሪዝም ማማረው እዚ ነው እየተማርኩ ነው ስቲል ማራለሁ ግን ሳራለሁ at the same time ያ ከዛ እዛ ገባው ቱር ሪስክ የሚል ገና ስገባ አይ ቲንክ እዛ ቤት ባለቤት ፊት ፋሚሊየር ነው የት ነው ማቃለች እንደዚህ እንደዚህ ምን አልባት የምትመጪ ከሆነ ከስቴዲ ምን ደነቀጠሽ በጣም እዛ ሰርታል ምን ባይዘው በጣም ትልቅ ቤት ያ በጣም ትልቅ ስም ያለው ቤት በጣም ደነቀጠሽ ምን እንዴት ወጣህ ምናምን አለች። አይ በቃ እንደዚሁ ላይፍ የተሻለ ስራ ፈልጌ መክሊቴን እየፈለኩ አልኩ። ያ አይ መክሊቴንም አካልከ ከዛም እንደምትወጣ ታውቃለህ ከባር ነው። ኦኬ እና አይ በቃ የተሻለ ገንዘብ የተሻለ ነገር ላግኝ ብዬ ነው በጣም ፊስ አረገችኝ ታቃል ትራገባት እንዴው ከዛ ቤት ወጥ ምንድነው ፊስ መጣቀ ምንድነው እንትን የምታደርገው ምናምን አለችኝ። ብቻ መጨረሻ ላይ እዛ ቤት ጀመርኩ ስራ ማለት ቱሩ ጋር ወይስ ሆቴሉ ጋር? ሆቴሉ ላይ ፖርተሮ ፖርተሮ እዛ ላይ ዴስክ አለው ስለዚህ አንድ የቱር ዴስክ አለ ክሎስ ነው ማለት ነው። እቀስ ይያልኩ ወደ ስራው ትገባለ አለሳዘ ወይስ በቃ ብዙ ሰው ተምሮ ፌል እንደሚያደርገው ፌል አደረገ። ከዛ ገባው በንጋታው እዛሽ ቱር ዲስክ ላይ እንደዚህ ቁጭ ብዬ ፎቶ አንሱኝ አልኩ። ፎቶ ተነሳ። This is my right place አልኩ። እዛ ልጁ ይመጣል እንግዶች ያመጣል አያዋለሁ። ያ በደንብ ነው ማስተናገድለት እሱ እንግዶች ይሁን ይባላል። አሁን ወዳጄ ነው እንደ ታላቅ ወንድሜ ነው ማየው። ብዙ ነገርም ከሱ ጋር ኦልሞስት የተያዘ ነው። ቲቪው ኢቭን ጭምር ከሱ ጋር የተያዘ ነው። ከዛ እኔ ይውልህ እንደዚህ እየተማርኩኝ ነው የሆነ ጊዜ ላይ እንደዚህ እየተማርኩኝ ነው ነገር። አዎ ነው ለማናገር እንደዚህ ሆቴልም መሰራው ሚሰራውን እድል ፍለጋ ነው። እና አየኝና እስቲ ቆይ ተረጋጋ አለኝ። ዛ ያለ የሆነ ቀን ላይ ይመስለኛል ጋይዶቹ በሙሉ ወጥተውበት እንግዳለው ለማን ይስጣው ለሞከረህ ብሎ ናይስ አንድ ፈረንጅ ሰጠኝ። የትላከ ከዛ አክሲቲ ቱር ነው የሰራሁት እዚህ አዲስ አበባ ውስጥ ለስቲ ለሞከረው ብሎ አንድ ፈረንጅ ሰጠኝ።
በቃል ኮኒ ደሞ ይመጀመሪ ነው ማላወራው ጉድ የለም ማቀው ለተማርኩትም በሙሉ ነው ማወራለት ለሰውዬ እና ሰውዬው አይ ቲንክ ተረርቶኛል መሰለኝ አንድ ካናዳዊ እንግዳ ነበር ኦኬ አንተን ፍሬሽሞን አህ ተረርቶኛል በቃ እና ምን አጠፋው መሰለኝ ዛን ቀን ፈረንጅ እንደዚህ ቸርስ ሲል እንደዚህ ቸርስ ሲል አይን ላይን መታየት አለበት እኛ ሀገር ደግሞ ስርዓቱ ቸርስ ስትል ለሆነ ለእንግዳም ለምንም ዝቅ ነው የምትለው ለካ በእነሱ እንትን ሌላ ነው በረጅም ሰዓት ጥሩ ሰዓት አሳልፈን ምግብ እየተበላ ቸርስ ሲለኝ ቸርስ ብዬ እኔ መጠጤ ላይ ውሃዬን ነው ስፕራይት ነበረች ትዝ ይለኛል ስፕራይቴን ነው የምጠጣው ለካ ሰውዬው ተናዷል ታውቃል ተናዱብኛል የሆነ ነገር ተንኮል ያሰብኩ ነው የመሰለው በእነሱ ባህል ያ ነው እኔ ያቺን ነገር አላወቅኳትኝም ምክንያቱም ይሄ ደስታህን አይንህ ላይ ነው የሚያዩት አይ ሲ እዛ ምንድን ነው ጥፋት ማለት ጀመርኩ ነው ሰውዬው ሊመጣልኝ ነው እንትኑ ባሳየው ይሄ አላል እንትን መሆኔ ለማሳየት ብዙ ሞከርኩኝ ግን የሆነ አላ ታነባለ ፊቱ ላይ ኤነርጂው ተቀየረብኝ አዎ በቃ ምንድን ነው ጥፋቴ ማለት ጀመርኩኝ ብቻ ግን በጣም ጥሩ ሰዓት ሆነ ለኔ አይ ቲንክ ጥሩ ሪቪውም ነገረው መሰለኝ በጣም ጥሩ ልጅ ነው ምናምን ብሎ ሪቪው ነገረው ከዛ በኋላ አንድ ስል ተጀመረ በቃ እሱ ራሱ እየሰጠኝ ስራ ማለት ምን ሀፕን አደረገው እዛ ሆቴሉ ጋር ኦሬዲ ተቀጥረህ እየሰራህ ነበረ ከዛ ያ ስራ መጣ ይሄንን ስራ አለኝ ሲልህ የሆቴሉን አቆሞ ሄድክ ስራውን እዛ ጋር ላይክ ዋት ሀፕን ሶ ምንድነው መሰለህ ወይ ሳይመት ፍቃድ ጠይቀህ እዛን ቀን እራስህ ላይ ነው እንትን የምታደርገው አንተ ለምሳሌ ሶስት ልጆች ነን ምን ሰራው ቀን መግባት ካለ በአንደኛው ተተከዋለ እሺ አብዛኛውን ኤክስከርሽን ነበር ምን ሰራው ኤክስከርሽን ኢን ሴንስ ወተህ መግባት ነው ረጅሙን አይሰጠህም ባንዴ ረጅሙ በጣም ብዙ ሪስፖንሲቢሊቲ ጠይቃልና ቀድሞ ሲያዩ ሲቲ ቱር ሰራለህ ደብረ ሊባኖስ ደርሰህ ትመጣለህ ቢሾፍቱ ደርሰህ ትመጣለህ እንደዚህ አይነት ቦታዎች ላይ በብዛት ደግሞ ደብረ ሊባኖስ ሲቲ ቱር ውስጥ ነው የሚካተተው ደብረ ሊባኖስ ኤክስከርሽን የሚባለው ደርሶ መልስ ነው የሚባለውና ሶ እነሱን ስራዎች ነው በብዛት የምሰራው ስራ ሲኖረኝ ለምሳሌ የኔ ሽፍት ከሆነ ሌላም ሰው ተካውና እስከ ስራ መጥቼ አድራለሁ የሱን ተካለታ የሱን ተካና እኔ አድራለሁ ማለት ነውና በቃ በዛ መንገድ እያልኩ ብዙ መስራት ጀመርኩ እዛ ስሰራ ያው አንዱ ካንዱ ይተዋወቃል ያ ኔትወርክ እየሰፋ ይመጣል እዛ የሆነ ሰዓት ደቡብ ላከኝ ደቡብ መጀመሪያ ነበር እስቲ የመጀመሪያ ገስቶች ይዘ ከዛ በኋላ ደግሞ ለኔድ ስንል እንደምታቀው አንሬስት የሆነ መጣ ሀገሩ ይሄ እንደዚህ በግሩፕ ተማሪ ይዞ መሄድ አይ ቲንክ እኛ ከኛ በኋላ አንድ ባሽ ነው የሄደው ወደ ሰሜን ራሱ ከዛ በኋላ በቃ አንሬስት ሆነና በቃ ያ ተማ ቲዮሪ ብቻ ሆነ አሁን እኔ እንጃ ያለሁበትን ሁኔታ እንጂ በቲዮሪ ብቻ ሆነ ከዛ ደቡብ ላከኝ ካጣቀም ከዛ አላቀም ተማሪዎች ይዘ ማንበብ ብቻ ነው እንግሊዝ ኦኬ እንግሊዝ ይጀርኩኝ ሹፌሩ በደንብ ያቃል እኔ ከሹፌሩ ሹፌሩ በአማርኛ በደንብ ይነግረኛል በዘው የቱሪዝም ሰው በጣም የሚገርም ኢትዮጵያ ውስጥ ያልተወራለት ሰው ቢኖር የቱሪዝም ሰው ነው ያገር ብዙ ሀብት ኖሯት ብዙ ነገር ኖሯት ግን በቃ ያገሪቱን ቱሪዝም እንዲም ቢሆን ተሸካክሞ ያሉት የቱሪዝም ሰዎች ናቸውና በጣም አልኩ እንዴት እንትን እንደሚያደርጉ እንግዳ ንጃኒ ሊለ ብዙ ስራ ሞክር ያለው ብዙ ስራ አይቻለው ግን ለእንግዳ ዛትማሽ መጣን ሲጨነቅ ያየውት እንትን ብዙ ጊዜ ማስተውቂያ ላይ ብቻ ነው ማየው ፈገግ ብሎ እንግዳ ማስተናገድ ምናምን ማስተውቂያ ላይ ነው ማየው ቱሪዝሙ ላይ ግን ሪል ነው መታየው ስራ ነው በቃ ያ ኢትስ ስራ ግዴታ ነው በቃ ፈገግ ብለህ ምን ብለህ ነው እንግዳ አንተን የምታደርገው ያ ኤቭሪዴ ማስተውቂያ ስራ ያለው ቱሪዝም ላይ ወይ ሆስፒታሊቲ ላይ ነው በጣም ብዙ ሰው ቱሪዝም ላይ የሚሰሩ ሰዎች ብዙ ሳክሪፋይ አድርጓሉ ኢትዮጵያ ቱሪዝም በጣም ብዙ ሳክሪፋይ አድርጓሉና ደው መታየው ካላችሁ እና መሰግናለሁ አንዳንዴ ቤት በጣም ቆንጆ እንዲሆን ከፈለክ ካስተም ታሰራለ ካልፈለክ ደግሞ ኦሬዲ የተሳሉ በጣም ቆንጆ ስዕሎች አሏቸው ይሄን ደግሞ መታገኝበት ቦታ የት ነው
www.ጥበብinprint.com የሚል ዌብሳይት ላይ እንሄዳለን። በጣም ጥድት ተደርጎ የተሰራ ዌብሳይት ነው። በጣም አዎ፣ አርታቸው ራሱ ያው እንዴት ነው የሚሆነው? አዎ፣ በጣም ብዙ አርቲስቶች አሉ፣ ቪት የተደረጉ አርቲስቶች፣ በጣም ቆንጆ ቆንጆ ሴሎች አሉ። ቤታችሁን ለማስዋብ ስቱዲዮአችሁን፣ ኤኒቲንግ ብቻ አርት ወል አርት የሚመቻችሁ ከሆነ ወይም የራሳችሁ ፎቶ የፋሚሊ ፎቶም ሊኖር ይችላል፣ ካስተም ፕሪንት ማስደረግ የምትፈልጉ ከሆነ www.ጥበብinprint.com ብላችሁ ማግኘት ትችላላችሁ። እዚህ ኤፒሶድ ላይም ደግሞ አይቶ ለጨረሰ ሰውና ኮሜንት ላደረገ ሰው ከሁለት አንዱ ምርጠን ጊቫዌ እንሰጣለን ማለት ነው። ጥበብ ኢምፕሪንትስን ቤት ቤት ማግኘት ይችላሉ። ሌላ ጥበብ ኢምፕሪንትስ ሊንክድኢን ላይ አለ፣ ጥበብ ዳሽ ኢምፕሪንት። ቲክቶክ ላይ ጥበብ ኢምፕሪንት ብለው ብትፈልግ ታገኘዋለህ። እንዲሁም ዩቲዩብ ላይም እዛ ላይ ጥበብ ኢምፕሪንት ብለን ማግኘት ይችላላችሁ። አዲስ ጎጆጮች፣ ወንደላጤዎች፣ ሴተላጤዎች ምናምን ቤታችሁን ቼክ አውት አድርጉት። ወደ ፖድካስታችን እንመለስ። ግን እንትን አሁን ለምሳሌ ቱሪዝም ላይ ስትሰራ ብዙ ኤክስፒሪየንስ የለኝም፣ ብዙ የመጓዝም ኤክስፒሪየንስ የለኝም። ግን አብዛኛው ጊዜ የምትገናኙት ከውጭ ሰው ጋር ነው። ከዛ ያንም ፈገግታና ሆስፒታሊቲ ባታሳይ የሚሰጥ ቲፕ ሊኖር ይችላል፣ ኦር የሚሰጥ ብር ሊኖር ይችላል። አሩ ነው እነዛ ነገሮች ዲፔንድ ስለሚያደርጉ አይመስልም። እዛ ብቻ አይደለም፣ ስለሱ ብቻ አይደለም። ለምሳሌ በእኛ ትምህርት ቱሪዝም ስትማር፣ ሆስፒታሊቲ ስትማር በጭራሽ ፈገግ ካላልህ ሆቴሉን ለቀህ ውጣ ነው የምትባለው። አንድ ኮርስ ነው ሆስፒታሊቲ። ያ ሆስፒታሊቲ ማለት አጠቃላይ ሆቴል ቱሪዝም ነው፣ ሆስፒታሊቲ ነው የሚባለው። በቃ ሰውን ማስተናገድ እያንዳንዱ ሰው ግዴታው። ለምሳሌ እኛ ስንማር እኔ ስራዬን የምሰራው ለሰውየው አይደል፣ ለባለቤቱ አይደል፣ ስራውን የምትሰራው ለራስ ነው። ይህ እንግዳ እስካልተደሰተ ድረስ ስራህን አልሰራህም ብቻ ሳይሆን ገንዘብ ጌን አታደርግም። ይህ ሰውዬ ሳትስፋይ እስካልሆነ ድረስ ሌላ እንግዳ ኢትዮጵያ ውስጥ አይመጣም። ስለዚህ በምትችለው አቅም በሙሉ ሳክሪፋይ ማድረግ አለብን። የፈለገ ሊከብድ ይችላል። እኔ አንድ ልጅ እንደዚህ እየሄደን እንግዳ ይዘን እየሄደን እናትየው ሞቱ። ሰዎቹ ሆሊዴ ነው የመጡት፣ ልጁ መመለስ አይችልም። ያለንበት ቦታ ፕሌን የለ ምን የለ፣ በምን ይመለስ? ቀየርኩት። እሱ ትንሽ ስለደከመው እኔ ላግዘው ነው አልኳቸው። እንደዚህ ነው እንኳን አላልናቸው። ገብቶሃል አይደል? እነሱ ብዙ ነገራቸው ነው ሳክሪፋይ አድርገው የሚመጡት። እና ደግሞ የአረዳድ ሁኔታችን ይለያያል። በጣም ለምሳሌ ህንድ ላይ ሰው ሲሞት ነጭ ነው የሚለብሱት፣ ኢትዮጵያ ውስጥ ጥቁር ነው የሚለበሰው። ገብቶሃል አይደል? እና ከባህል ባህል እንለያያለን። እነዚህ ሰዎች ብዙ ነገራቸውን ትተው ነው ኢትዮጵያ ሲመጡ። ልክ እንደዛ መሆኑን ስሰማ እኔ ከጎን ቁጭ በላልኩት እሱ እኔ እንትኑን ቀየርኩለት። ስለደከመው እኔ ላገዘው ነው አልኳቸው። እኔ ሆንኩኝ ድራይቨሩም ጋይዱም። ትንሽ ራሱን ማሞታል ለዛ ብዬ ከባድ ነው በጣም። እያንዳንዱ ለምን መሰለ አንተ ነህ ለሁሉም ነገር ሪስፖንስብል የምትወስደው። ያ ሰውዬ ደስ እስካላለው ድረስ ነገስ? በእኔ ላይ እኮ የሚበቃ ነገር እኮ አይደለም ይሄ። ነገ ሌላ ሰው ሲመጣ እንድትሰራ የምታስብ መቻል አለብህ። እንደዛ ነው ማሰብ መቻል አለብህ። ያ ሰውዬ ከሌለ እኔ የሚለውም እኮ ማለት ነው፣ ኢንዳይሬክቱ አይደል? ያ ሰውዬ ሲመጣ ነው እኔ ገንዘብ ማገኘው። ሌሎቹም ኢንዱስትሪዎች አፌክትድ፣ ሆቴል ኢንዱስትሪ አፌክት ይደረጋል፣ ኤርላይንስም አፌክት ይደረጋል። ብዙ ሰው ሲመጣ ነው ሰው ለሰው የሚሰራ ይመስሏል። ለሰው አይደለም የምትሰራው፣ ለራስ ነው የምትሰራው። እኔ ለምሳሌ ለዛ ልጅ ስለሰራው ነው አሁን ለራሴ የቆምኩት። ገባ? በሱ ድርጅት ውስጥ ሰርቼ ነው ዛሬ እዚህ የቆምኩት። ያን ነገር ባታልፈው እዚህ አትደርስ። ለእያንዳንዱ ነገር ደግሞ ለምትሰራው የራሴ ስራ ነው ብሎ ማንም ሰው የራሱ ስራ ነው ባይዘው። ያ ሰውዬ ከሌለ ይሄ ሰውዬ ደሞዝ አይከፍልም። ለምሳሌ ባንክ ቤት እኔ ገንዘብ እጄ ገንዘብ ትራንዛክሽን እስከሌለ ድረስ እዛ ጋ ያለው ምን ይሰራል? ገብቶሃል አይደል? ስለዚህ ስራውን የምትሰራው ለራስ ነው እንጂ ለሰዎች አለ። ብዙ ጊዜ ሰዎች አይገባቸው። እና ቱሪዝም ላይ ምን አለ መሰለ፣ ሪቪው የሚባል ነገር አለ። ሪቪው ከፍ እያለ በሄደ ቁጥር ሬት ከፍ እያለ ነው የሚሄደው። ሬት ከፍ እያለ በሄደ ቁጥር ለምሳሌ በስምህ ተጽፎ ይሄ ሰውዬ ሲባል አንተን ብሎ ነው የሚመጣው። እንግዳው ይህን ሰውዬ ነው የምፈልገው ነው የሚል። አስበው፣ አፍሪካ ነው የሚመጣው፣ ኢትዮጵያ ነው የሚመጣው። አፍሪካን የሚያስቡባትን ዓለም ባይዘወይ ቻይኖች አሁን አፍሪካን አንድ አንድ ስም ነው የሚጠሯት። እንደ አንድ በቃ ኢትዮጵያ እንደ ወረዳ ነው የሚያስቧት፣ እንደ ሀገር ምናምን አለ። በቃ አፍሪካ ሲባሉ አንድ ነው የሚያስቡት፣ የሆነች አንድ ሀገር ነገር።
ኢትዮጵያ ስትላቸው አንድ ወረዳ ነው የሚመስላቸው። ጋና የሆነ ወረዳ ነው የሚመስላቸው እንጂ አንድ ሀገር ነው የሚመስላቸው። አውሮፓ ላይ፣ አሜሪካ ላይ ያለ፣ ለአፍሪካ ያለ ሳቢ ፍጹም የተለየ ነው። ገብቷል? እዚህ በሚመጣበት ሰዓት ያንተ ስም ተነስቶ ይሄ ልጅ ነው የምፈልገው ልትባል ትችላለህ በምትሰራው ስራ ማለት ነው። እንዴት ነው ሪቪው ቢሰጧችሁ? አለ የተለያየ አይነት ፕላትፎርም አለ። ትሪፕ አድቫይዘሮች አሉ፣ ቱር ኤች ኪው ምናምን የሚባሉ ብዙ አይነት አሉ። እዛ ላይ ፕሮፋይል አላችሁ እናንተ ወይስ ድርጅቱ ነው የሚኖረው? ፕሮፋይል አለ። የሰራኸውን ስራ እንደዚህ አድርጎኛል ሰው አንተ ላይ ሲገባ አንተ ማን ነህ አይደለም የሚለው ይመጣና ይሄ ድርጅት ማን ነው ሪቪው ነው። ኦኬ አይ ሲ ሬተን ያየዋል። እነሱ ደግሞ ለእርስ በርሳቸው በቃ በደንብ ነው የራሳቸው ፕላትፎርም ነው ማለት ነው። ያ ገብቷል አይደል? መጥፎ ነገር ከሰራ ተጽፎብሃል፣ ትወርዳለህ። አሃ ይሄ መጥፎ ነገር አለው ትላል። ጥሩ ነገር ከበዛ ጥሩ ነገር ነው ወደ አንተ ነው የሚመጣው። ስለዚህ ስራ ነው። እና ይሄ የቲፑ ምናምን ጉዳይ ብቻ ሳይሆን ሌላው ሀገር ላይ አሁን በደንብ ነው እኮ እንትንም እንደውም እኛ ብዙ እንትን አላደረግናቸውም ነው የሚባለው። ሌላው ሀገር ከሚሰጧቸው አንግል ምናምን ስታስብ ኬንያን ጎረቤት ሀገር ኬንያ እንግዳ እንዴት እንደሚንገበገቡላቸው ምንድን ነው አፍተሮል ልጄ ብሎ ነው የሚያስበ። እኔ ሳልሆን ሰውየው ልጄም የሚሰራው ስራ ነው ብሎ ነው የሚያስበው። ስታስብም ደግሞ እንደዛ ነው ማሰብ ያለብን። ብዙ ሀገራቶች እኮ አሉ በቱሪዝም ብቻ የሚኖሩ በቱሪዝም ብቻ። ቺሪ ሀገር እኮ በጣም ትልቅ በጣም ኢትዮጵያ እኮ 29 ቀን ያው ኬንያ ማክሲመም 7 ቀን ነው። እሱም አሰልቺ የሆነ ነገር ኦ ያልካልኝ ታዩ ነገር በሰባት ቀን ማክሲመም ማየት ያለብህ ነገር ታያለ። ኢትዮጵያ ውስጥ በሰማይ እየበረርክ በመድር እየተነዳ ያመሸ እየገባ እየወጣ እየወረድክ 29 ቀን ዋና ዋና የሚባሉ ቦታዎች ነው የምታዩት። 29 ቀን አንድ ወር ሙሉ ማለት ነው። ኢትዮጵያ ሙሉ ልትሸፍነው ራብተው እኮ በቃ ምስራቅ ከሄድ ካሁን አፋር ቱር ላድርግ ብትል እሱ ራሱ ሳምንት ይወስዳል። ብቻ ብዙ ዶሜስቲክ ፍላይት ብዙ እየተጠቀምክ ራሱ 29 ቀን አሁን የኛ ፓኬጅ ኢትዮጵያ ማየት ፈልጋለሁ ካለኝ አንድ ሰው ሜን አትራክሽኖቹን በ29 ቀን አትሊስት 5-6 ዶሜስቲክ ፍላይት ተጠቅመ ስቦ ኬንያ፣ ታንዛኒያ ምናምን በጣም ትናንሾች ናቸው። በዚያን ግን ችግሩ ያው ሰላም ዋናው እሱ ነው። በዛ ላይ ፕሮሞሽን በዛ ላይ ኢትዮጵያን ሰዎች በዚህ ልክ ያስቧት ጭራሽ ኢትዮጵያን እንግዶች በሙሉ መጥተው ድንቋቸው ነው የሚሄዱት። ብዙ እንግዶች ምን ብለውኛል መሰለ፣ እንደውም አንድ እንግዳ ነበረ በአንድ ከረንሲ 6 ሀገር አየው ብሎኛል። እዚህ መጡ 22 ቀን ወስጃ በአንድ ከረንሲ 6 ሀገር ነው ያየሁት ብሎኛል። ያያቸውን ቦታዎች ለየውም እሱን 22 ቀን አላስጨረስኩትም። እንደውም እንዳለ አትራክሽኖቹን እና የተለያየ እንትን ያላት ግን ፎርቹኔትሊ እሺ፣ ምን ሀፕን አደረገ? ደቡብ የመጀመሪያ የወሰድካቸው ጋር እንዴት ነበር ኤክስፒሪየንስ? የመጀመሪያው ደግሞ የሚደንቅ ሰዎች ማን ቢሆኑ ጥሩ ነው። የሮላንዶ ልጅ አስተማሪዎች ናቸው። ልጁ አለ ወንድ ልጁ ሮናልዶ ክርስቲያኖ ሮላንዶ የእሱ ወንድ ልጅ አለው አይደል? ትልቅ ልጅ አሁን ኳስ የሚጫወት የእሱ አስተማሪዎች ናቸው። ስፔን ማድሪድ በነበረበት ሰዓት ማለት ነው። እና የእሱ ልጅ አስተማሪዎች ናቸው አራቱም አሜሪካኖች ናቸው። እዛ ነው የሚያስተምሩት። መተው ከእነሱ ጋር ደቡብ ገባን። ሹፌሩ ነው የሚነግረኝ፣ እሱ ያቋል ኤክስፒሪየንስ አለው። እኔ ያው በመጽሐፍ በደንብ አንብቤ ነው ተዘጋጅቼ የሄድኩት። ግን የፈለገ ብታነብ ስታየው ብዙ ነገር አሲስት ያደረገኝ ልጁ። ከዛ እነሱ እንዲህ ነው እያልኩኝ በተለያየ ሀገር ስትሄድ ምንድነው አንተ አይደለህም ጋይድ የምታደርገው፣ ሎካል ጋይዶች አሉ እዛ ቦታ ስትደርስ እያንዳንዱ ቦታ ላይ እንትኖች አሉ፣ የተደራጁ እንትኖች አሉ። አንተ ብቻ የሚጠበቅብህ አሲስት ማድረግ ነው። እነሱን አሲስት ታደርጋለህ መንገድ ላይ ሲኬድ። በጣም ከባድ ነው። በጣም ቫስት ነው። ባይዘው የቱሪዝም በጣም ስለ ቅጠል አለ፣ ቅጠላቅጠል አለ፣ ዛፍ አለ፣ ወፍ አለ። ወፍ እሱ ከባድ ነው። ወፍ አንዴ ከገባህበት ሌላ ነገር ያስጠላል። እውነት በጣም ከባድ ነው። በጣም የሚደናንቁ ሰዎች አሉ። እያንዳንዷን ወፍ ከድምፅ ጀምሮ የሚያውቁ ወፍ በጣም በጣም ከባድ ነገር። ዴዲኬትድ የሆኑ ሰዎች ቀቀና ብለው ነው የሚሄዱት። እንደውም ቅድም እየነገርኩ ነበረ፣ በጣም ነው የገረመኝ። እና ከጉጉት ተብሎ ሲደውል ጉጉት አለ። አንድ ጊዜ ሪስኪው አድርጌ አንድ ጉጉት እና አንድ ፈረንጅ ነው የነገረኝ። እንዲዩ ነው ይሄ በርድ እኮ ሲበር ምንም አይነት ድምፅ የለውም አለኝ። ምን ማለት ነው አልኩት።
እዛ ሊንክ ላከልኝ ያ ሳይ ቴንዲታልኩኝ አንድ ነገር የሆነ ነገር ምን ወጪ ስርግብ እንዲ ሲል ምን ሰማው ነው አው ካም ጉጉት እንደዚህ የማይኖር ምንም አይነት ድምጽ የለው በዛ ላይ የጆሮአቸው እንደዚህና እንደዚህ ነው ያ ከትንሽ ኪሎ ሜትር ይሰማሉ ውሃ ይጠጡ አው ታቃላችሁ አይደል ጉጉት ውሃ አጠጣ ከምትበለው ምግብ ላይ ነው ውሃን የምታገኘው ነው አይናቸው እንደዚህ ቲዩብ ነው ክብ አይደል ያ እንደዚህ በቃ በጣም የሚገርሙ ክሬሽኖች ናቸውና 360 ዲግሪ ዞራላ እንደዚህ 360 እንኳን ሳይሆን አይ ቲንክ 280 ድረስ ነው የሚዞረው 280 ለክ እንዲቀጥታ ሙሉን ማለት እንደዚህ ዞሮ ተመልሶ እንደዚህ ያ በጣም ገርሞኛል ጉጉት ሲል ዋው ጥሩ ስም ነው የመረጣችሁት እናም ያልኩኝ ነበርና ያ ወፍ የወፍ ዓለም በጣም ይለያል እሱም ብቻ የሚገይዱ ሰዎች አሉ። ወፍ ላይ የሚሰሩ ብዙ አሉ። ኢትዮጵያ በጣም ወደ 800 የሚጠጋ በርድ አለን። ኤንደሚክ የሆኑት ስንት ናቸው? አይ ቲንክ በጣም ብዙ ነው። እነት ለመናገር እንዳልሳሳት ቁጥሩን እንጂ በጣም ብዙ ኤንደሚኮች አሉና አይ ቲንክ 69 ምናምን አካባቢ ኤንደሚክ ያለን ይመስለኛል። ታስ ማግዲ ከዛም ይበልጣሉ። እንደ ተራ መታያቸው እንትኖችም ብዙ ናቸው። ያ እና በቃ ማቀውን እንኳን ራሱ ምን ተማረጋችል በጣም ቫስት ከመሆኑ የተነሳ በጣም ብዙ ሶ እነዛ ቦታዎች ላይ ስቴድ አሁን ቱሪስቶች እነዛ ነገሮች መርጠው ይመጡ ሰዎች አሉ። እኔ ማየት ፈልገው እንስሳት ነው ማየት ፈልገው ታሪካዊ ቦታዎች ነው ማየት ፈልገው ወይስ እናንተ ናችሁ ፓኬጃችሁ ላይ እንደዚህ ናችሁ ያሉት ብላችሁ ግሩፕ መታረጓችሁ አክቲቪቲዎቹ ኖ እኛን አስመርጣችኋለን የነሱ ኢንተረስት ምንድነው በተለይ ኢትዮጵያ ሲመጡ ብዙ አይነት አማራጭ አላችሁ ሂስትሪ ነው ጂኦግራፊ ነው ፈልጉት ነገር መምረጥ ይችላሉ ኔቸር ነው ሳፋሪ ነው ፈልጉት መምረጥ ይችላሉ አድቨንቸር ነው ያ በእንደ ነገርኩ አማራጭ በጣም ብዙ ነው ባንድ ከረንሲ 6 ሀገር እንደማይት ነው ኢትዮጵያ ላይ እንትና ግን ኦን ዘ ዌይ ወፍ ባይ ዘ ዌይ ወፍ የሚወዱ ሰዎች አንበሳ ብታሳያቸው ሊሉ ይችላል እንደዚህ ሊሉ ይችላል ምን ያረግልኛል ምን በቃ ኢንተረስታቸው እዛ ላይ ይህን የሚያካክል ካሜራ ይዛሉ በቃ እና የወፍ ስራ ይለያል ልክ ለሊት 11 ሰዓት ሲሆን ተወጣለ እስከ 3 ሰዓት ተኩል ምናምን ድረስ ወፍ ለጋ ጫካ ለጫካ ትገባል ወፍ ነው በቃ የሚያነሱት ፎቶ ከ3 ሰዓት ተኩል እስከ 4 ሰዓት ሩም ተመለሳለ ልክ 10 ሰዓት ሲሆን ደግሞ ተወጣለ እስከ ማታ 12 ተኩል ኦልሞስት 1 ሰዓት ሊሆን አካባቢ ሲል ወፎቹ የሚወጡበት ፓተርን እንደዛ ነው ወፎቹ ታይም ላይ ነው በቃ እሱ እንደዚህ ያ ነው ፓራዳይዝ ሌላ ምንም በቃ ይደንቆም ነው ምንም ነገር ቢያይ ምንም ላይ ይደንቆች እዚህ ጌት ቱ ፒክ ሲመጡ እኔ ማረግ እንፈልገው እንደዛ በርድ ከሆነ በቃ በርድ አዛንት እንደ ፕሮፌሽናል አንተስ ሁሉንም አይነቶች ማግኘት ይችላል ወይ ማወቅ ይችላል ወይስ ሎካል ጋይዶቹ ነው ሞስት የምትጠቀመው ለዚህ ማወቅ ይጠቅማል of course and galabenya galawqam malet kilkil azagad guide na journalist alawqam malet aychil yihone hint li nor hi gebal gidi na lezano fabricated zina min samo e journalist tu mine kan digge bicha hint li nor hi gebal sile hullum neger at least hint li nor alaqam emil neger becirash guide na gazetenya alawqam li lay gebal entem blo hayaqum lemisali kezay metato yone information izo metto ለምሳሌ ስለሆነ ወፍ ጠይቆ ከዛ አንተ ማታቆብቱ ምን ትሏል ታዲያ ምንድነው መሰለ እንደነገርኩ በትምርታችን ዋንኛው የኛ ስራ ማንበብ ነው ዋንኛው ስራችን ማንበብ ነው መጻፍ ይዘ ነው መስሄደው እንደዛ ከሆነ መጻፍ ልታገላበት ይችላል ከጠየቀ ኦኬ ይሄን ነው ወይ መተለይ ልትለው ይችላል አንድ ጊዜ አንድ እንግሊዘይ ፈተነኝ ምን ቢሆን ጥሩ ነው በጣም ሲምፕል ሃ ጠፍቷቸው አያውቅም አአ ለምሳሌ የሆነ አንዳንዴ ኤግዛም ላይ የሆነ ተራ ነገጥም ተራ ነገር ይመጣና ግን ተሰተዋል አንዴ ናሽናል ሙዚየም ላይ ብር ለምን ተባላልኝ ይሄ ነገር ታውቃላችሁ መቼስ ብር ለምን ተባለ ብር ለምን ተባለ ጥሩ ጥያቄ ነው ነገር መልሱልኝ እንጂ እናንተ ስለማይቆይ ብር ብሎ ስለሚጠፋ ኦኬ ሶ በዛ መንገር ነው የምታስቡት ለምንድን ነው ኢትዮጵያ ነውት ብር ይባላል ኦ ሲልቨር ስለነበረ ነው ሲልቨር ስለነበረ አዎ ኦኬ ብር ሲልቨር ብር ዋው ሁለቱም አንድ አይነት አይደል ሲልቨሩም በጣም ለስቻው ብር ነው ኦኬ እና ጠየቀኝ አንግሊዘይ
በጭራሽ አልመጣልኝ። ተራ ነገር እኮ ነው መመለስ የምችለው። ግን እንዴት እንደሆነ አላውቅም፣ ጠፋብኝ። ለመጀመሪያ ጊዜ አላውቅም ያልኩት እንግዳ ቢኖር እሱ ነው። ሶሪ አልኩት። በቃ ዋው አላውቅም ምን እንደሆነ አልኩት። ከዛ ወዲያውኑ ሰውየው ከወጣ በኋላ ተመልሼ የመጣው የሙዚየሙን ኩሬተር ለምን ነው ብር ብር የተባለው አልኩት። አሁን ብርማ ያንገት ብርና የእጅ ብር እኮ ብር ስለነበር ጠገራ ስለነበር ነው አለኝ። እንዴት ይጠፋኛል አልኩት። በጣም ተመልሰ ፈልገ ነገር ከሰውየው ወይ ደውለውና አላገኘሁትም። አሜን። ከሰውየው ካደረስኩት በኋላ ነውና ስመጣ ተመልሼ የጠየቅኩት። በጣም በቃ እንትን ብሎኝ ደንቆኝ እንዴት እቺ ነገር ትጠፋኛለሽ ይየና ማወቅ ግዴታ ነው። ካላወቅክ ግን በሆነ መንገድ ማለፍ አለብህ እንጂ አላውቅም ማለት በሆነ መንገድ ብቻ ነገሩን አስተካክህ ማለፍ መቻል አለብህ። ሳይቱሪ ቀርማል ወይስ የኢቢኤስ ቲቪ ሸ ቀርማል? ከግራጁዌሽን እና ከስራዎች በኋላ ከዛ እዛ ቤት እየሰራሁ ነበር። ከዛ ልጅ ጋር እየሰራሁ ነበር እና ከሱ ጋር ብዙ መስራት ጀመር። ፍሪላንሰር ነኝ። ሌሎች ልጆች ጋር መሰራለሁ። ፍሪላንሰር ሆኜ ነው የምሰራው። የራሴንም መስራት ጀመርኩ። ቱሮች እንደዚህ ሳገኝ ምናምን የራሴንም መስራት ጀመርኩ። እንዴት ቱር ነው እንዴት ነው ቱሮች የምታገኘው? በራስ ወይስ ሌላ ካምፓኒ ጋር ሄደው ቡክ ሲያደርጉ እነሱ ይጠሩሃል? አንተ ለምሳሌ ሆቴል ላይ ስልክህን ታስቀምጣለህ፣ ከሰዎች ጋር ትግባባለህ። ስራህን የሚያዩ ሰዎች የተለያየ ሆቴል ስትሄድ ምናምን ሰዎች ራሳቸው በሆነ አጋጣሚ ይደውላል። ፕላትፎርም አለ፣ ፌስቡክ አለ፣ ቱር የሚል ነገር ካስቀመክ ምናምን ብቻ በሆነ መንገድ ታገኛለህ። እንግዳ እዚህ ያሉ ኤክስፓቶች ቱር ሲፈልጉ ታገኛቸው የለ በስራው ላይ ኮኔክሽን ይሄ እንትን እያለ እየሰፋ ይሄዳል። ከዛ እየሰራው የሆነ ጊዜ ላይ ናሽናል ጂኦግራፊ ምናምን ሲመጡ እንደዚህ ሌላ ቱር ላይ እየሰራሁኝ እኔ ነበርኩ አሲስት አድርጌ የሰራቸው ነበር። ምናልባት ካወቃቸው ዴቪድ ሮኮ የሚባል ዴቪድ ሮኮ፣ ዶሊቼ አፍሪካ፣ ዶሊቼ ኢታሊ፣ ዶሊቼ ኢንዲያ የሚባል የፉድ ነው። ናሽናል ጂኦግራፊ ላይ ያቀርባቸዋል። በጣም ፌመስ ሰው ነው እሱ። ሲመጣ ኢትዮጵያ ውስጥ አንዴ ምን ተፈጠረ መሰላችሁ? እሱ መጥቶ እዚህ መላጣ ነው ሰውየው። ዴቪድ ሮኮ ይሄ ነው? አዎ ዴቪድ ሮኮ እሱ ነው። ምን ያህል ፎሎወር አሉ? ተከታይ ብዙ ፎሎወር ነው ያለው። ፕሮባብሊ ስንት አለ? ዩቲዩብ ላይ ነው? ምን ላይ ነው ያለው? ዩቲዩብ እንኳን ያለው አይመስለኝም። እንትን ላይ ነው የሚሰራው። ምን የራሱ ቻነል አለው እና ናሽናል ጂኦግራፊ ላይ የፉድ እንትን ያቀርባል። እንደ ትራቭል አድርጎ ነው የሚያቀርበው። የሆነ ለየት ያለ ነገር ነው። እዛ እሱ መጥቶ እዚህ እኔ ነበርኩ አሲስትም አደርጋቸው። የሆነ እንትን ሲመጣ እኔ ያስተረጉምላቸዋለሁ ከጀርባ ሆኜ ምናምን። ከእሱ ጋር ሰርቻለሁ፣ ኤክስፒሪየንሳቸውን አይቻለሁ። እና ምን አሉ ኢትዮጵያ ሲመጡ ቮልስ ካላመጣህልን አሉ። እቺ ቮልስ ቢትልስ ፒያሳ ሰፈር የአንድ ሽማግሌ ያናገራቸው አንድ ቢትልስ አከራዩት 3000 ብር። የዛኔ በጣም ብዙ ነው። ከዛ ለቀረጻ ተፈልጋ ነው እዛ የሆነ ሰው እያለ አይ ቲንክ እዚህ የሚኖር ነው መሰለኝ ጣሊያናዊ አብረው እንደዚህ ምግብ ቤቶች ምናምን እያሳየ መንገድ ላይ ቆመች። አንተ ሰው ካሜራማን እንደዚህ ሲደሰት አይቼ አላቅም ማለት። እኔ እየተንደረደርኩ ሂጄ የሆነ ነገር ልገፋላቸው የሆነ ነገር ላረክሰል እንደ እንትን ነው እንደዚህ አንጠልጥለው ወደኋላ ይጎተቱኝ ቆም አሉኝ። ከዛ እነሱ ወርደው ይገፋሉ። እነዚህ እንዴት ደስ እንዳላቸው ሪያሊቲ ታውቃል። በቃ ሻት ተገኛ ረበለው እንዴት ደስ እንዳላቸው። በዛ እነሱ እዛ ሲገፉ ምን ሲሉ ጉንዳን ሲያገኙ መሬት ለመሬት ይንደባልላሉ ምናምን። ምንድን ነው የፕሮዳክሽን አልኩኝ። በቃ በጣም ነው የሚደንቀህ የሚቀርጹበት መንገድ ምናምን። አፈር ሲለብሱ እንትኑ እንደዚህ ነው የሚይዘው። ታቋላችሁ ይሄ ኦዲዮ ምናምን እንደዚህ አይደል? እቺን የሚይዛት ሰው አለ እንደዚህ ዘወት ነው ከላይ እንደዚህ ብሎ ነው የሚይዛት። ከጀርባው ይሄ ማይክ ምናምን አይገጠምልህም። ዙመር ነው እንደዚህ ይዘዋል። ወደ ላይ ከፍ አድርጎ ነው የሚይዘው። ያን ሁሉ ሰዓት በጣም ነው የሚገርመው። እና ሲሰሩ ሌላ ሰው ናቸው፣ ሲዝናኑ ደግሞ ሌላ ሰው ናቸው። ሲሰዳደቡ ሳያቸው አለማት ቅይር ይላሉ። ወዲያው በቃ ይቀየሩ ባህል ካሜራ ሲመጣ ሌላ ናቸው። እና ከእነሱ ጋር ሰርቼ የሆነ ጊዜ ላይ ደወለልኝ ይሄ የምልህ ሰው ይሁን ይባላል። ልዩ ኢትዮጵያ ቱርስ ነው። በጣም ወደው እንደ ታላቅ ወንድሜ ነው የማየው። የእኔ ስራ ቢኖር ራሱ በአሁኑ ሰዓት
ለዩ ኢትዮጵያ ቱርስ ነው ያልከው? ለዩ ኢትዮጵያ ቱርስ ይባላል። እዛ ነበር የጀመርኩት ስራ። እሺ። እና የኔ ስራ ሆን ቢኖርኝ የኔ ስራ ለሌላ ሰው አሳልፍ የሱ ስራ ከመጣ የሱ ስራ ለሰራ ነው የሚሄደው። ዋው ባለውለቴ። በጣም በጣም ቅርብ ናችሁ። ያ ባለውለቴም ለመጀመሪያ ስራ የሰጠኝ ሰው ነው። ከዛ ውጪ በጣም መካሪም ነው። ብዙ ቦታ እንደደረሰም ብዙ ነገር ያደረገልኝ ሰው ነው። በጣም እንደታላቀው እንደሜ ነው ያን ያህል ነው የምወደው። የኔ ስራ መጥቶ ስሬ ለሌላ ሰው ሰጥቼ እሱን ሄዳለው እንጂ ወደ እኔ ስራም አልሄድም። ዛት ማች ሪስፔክት አለኝ። አያየውም እንጂ ብታየው ወንድም አለ ደስ ይለኛል። ሶ እሱ ደወለልኝ አንዴ ደውሎልኝ እንደዚህ ቤሶች ደውለውልኛል ለማስታወቂያ ነው አሪፍ ሰው ላክልኝ ስላሉኝ ያው እንግዲህ ያለኝ አንተ ነህ ጥሩ አርገ ስራቸው አለኝ። የዛኔ ነው አለልኝ ነበሩ እና ሰላም ነበሩ ሰላማዊ ተስፋዬ ሰላማዊ ተስፋዬ አይደል ስማ ሰላም ሰላም ማን ሰሊ ነው ይቀርበኝ እንግዲህ ሰላም ማን ነው ሰላማዊ ተደጀና እሷና አለልኝ ነበሩ ነው ቲቪ አለኝ አውታቃላችሁ ነው ወልድ ነው ስራዬ ሳን ቲቪ ምናምን የለም አላውቃቸው እኔ ባካለው ነው ያለው ቀዳሚን ከሰዓት እንደጀመረ አካባቢ ነው እሺ እና እኔ ቲቪ አለኝ አላውቃቸው ብዙም ሰዓት ከላይፍ ካም ማቻላለ ይችላል ረኒ ደብስ ጀመርስ መሸ ተኝ ነኝ ለሊት ወጪ ነኝ ጀመር ዊኬንድ ብዙ ጊዜ ትጓዛለ አይደል ጉዞ ላይ ነኝ ብዙ ጊዜ ነኝ ስለዚህ እነሱ ዊኬንድ ላይ ናቸው ስራቸው እነሱ ደግሞ ዊኬንድ ነው ብዙ ቲቪ የማይም ሰው አይደለሁ ስቲል ነው እንደዚህ አይነት እንትን ይለኝ እና እሺ ተባለ ለሊት መኪና ተዘጋጀ ለሊት ተነስተን በማፓርገን ኢቢኤስ ቢሮ ላይ ቆመ መጡ ምናምን እዛ እንደዚህ ያወራን ምናምን እየተቀረጸ ምናምን እኔ ገባለው ብዬ ጨራሽ አይምሮ ላይ የለም ኦኬ ሐሳብ የለኝም ኦኬ የመጀመሪያው ቀረጻችን ፒያሳ ድሮ የነበረው የፒያሳው አትክልት ተራ ነው ለሊት ነው የፉድ ቱር የሚባላልን ባይዘው አንድ ቀን ወስዳችሁ ይሆናል ፉድ ቱር ያ እሺ ፉድ ቱር የሚላል እስቲ ቀይ ከተማው ታረጋቸዋል ያ ፉድ ቱር ነው ለፉድ ቱር ሲሆን ምን መሰላችሁ ማርኬቱን ታይታላችሁ ኬት ነው የሚመጣው መጀመሪያ ምግቡ አይ ሲ ኬት ነው የሚገዛው አይ ሲ ኦኬ ከዛ የት ነው ኩክ የሚደረገው ምንድን ነው እንዴት ነው ኩክ ሲደረግ እሺ ስትበላው ምናም በጣም ደስ የሚል ነው አሁን እንደውም እኔ ራስ ዩቲዩብ ላይም ብዙ ጊዜ ፉድ እየሰራው ነው በጣም ደስ የሚል ነገር ነው እና ፉድ ቱር ነው ልክ ፒያሳ ስንደርስ አንደኛው ካሜራማ መጥቶ እንደዚህ ያርገኝ ሲል ደንግጥኩ ፊልፊቲ ስለመጣ ደንግጥኩ ነው ወደኋላ እሱ ደንግጦ ወደኋላ ይለ ምን ሆነ ነው ማይክ ያርግልል አረ ተረጋጋ ማይክ ያርግልል ምንድነው ማይክ አልኩት ካሜራማኖች እንደዛ በጣም አቢዩዚቭ ናቸው ካሜራ እንትን ማይክ ሲሰቅሉ ሰው ላይ ግራ ገባኝ እኔ ደግሞ እንዲህ ሲቀርበኝ እንዴ ምን ሆነ ይሄ ሰው ይያልኩኝ እንዛ እንቅል ያረግን ይመስል አው እዛ ለነገጠሱም አይ ቲንክ እንደዛ መሆን አልመሰለውም እዛ ማይክ ትጋ እንትን ስለምን ቀርጻለኝ እኔ ቀርጻለሁ ምን አረግላችኋል ነው ከጀርባ ነግራችሁ ማልኩት እኔ አስቤ አይደለም ከዛ ፊትም ፐብሊሲቲ ላይ ብዙ አልሰራም ነበር ምንም ነገር የለም ምን እንትኑ እንደነገርኩ ነው ናሽናል ጂኦግራፊ ከነሱ ጋር ምናም ሰርቻለሁ ግን ከጀርባ ሆኜ ነው እንትን ሲኖር ነው ተረጉምላችኋለሁ የሆነ ነገር ሲኖር ነው አሲስት አረጋችኋለሁ ከዛ ውጪ ራሳቸው ሲሰሩ ነው እዛ ላይ ሰጋባ እኔ ለካ ራሴ ተቀራጭ ነኝ ኦኬ እኔ ልትቀርጸኝ ነው አልኩት አዎ ብዙ ሰው ፈረንጅ ሲቀርጸኝ ነው የሚል ኖርማል ነው መሰለኝ ቀረጻ አልኩት ከዛ እኔ ሰራ የመስራት ጀመርኩ ያ ዩቲዩብ ሚል ነገር ያው ስሙን እንጂ ነው ብዙ ማላይም ነበር በጊዜው አይ ቲንክ ያ ቪዲዮ ቫይራል ሆነ የመጀመሪያቹ ያ ቪዲዮ ቫይራል ሆነ ከዛ ረስቻቸዋለሁ ከዛ በኋላ በቃ እኔ ትቼ ጉዞዬን ጀመርኩ ሌላ ትራቭሎች ነበርኩ ምናምን ወደ ስራ ተመለስኩ አዎ ሰን ያፋራ እንዲገብቼ እየወጣው ስልክ ተደወልልኝ ሄሎ አቤት እንደዚህ እንደዚህ ነኝ አስተዋወስከኝ ማን አልሽኝ እንደዚህ እንደዚህ ከዚህ በፊት እንደዚህ ምናምን እሺ እና እንትኑን ወደነው ነበር ቪዲዮ አዎ ወደነው ነበር ምናምን ምናምን አለች ያ ኦኬ ጥሩ ነው አልኳት እና ስራ መስራት ይመቻሉ አለች እኔ ለምታናግሪኛለሽ አለቀኝ አናግሪኝ ይያልኳት ምንም ነው ሆይ የለኝም እኔ ምንም ነው ሆይ የለኝም ከዛ ከሱ ጋር አወሩ ምናምን መጨረሻ ላይ ወደኔ ተመጣ ብቻ ፕሮሰሱ ብዙ ነበር እዛ ይሄን ነገር ከፈለክ እንደዚህ ብትሰራ ቪዲዮ ምናምን እኔ አይመስለኝም እንደዚህ አይነት ነገር አይመስለኝም ምሰራ ምናምን
ሜቲንግ አፓርት ነበር ያልመሰለ ማለት እኔ አስበዋል ትራቭሊንግ ትቼ በጣም ከባድ ፕሮዳክሽን ከባድ ያ በጣም እንደምታየው አይደለም እንዴ በጣም ሪሹት ልትባል ትችላለህ 10 ሰዓት ተጉዘ ምናምን 10 ደቂቃ ነው ህዝቡ የሚያዩና እሱ ፋርት ነው የባሰ ነው 50 ጊዜ ተመላልሰ ምናምን ስንት ነገር ቀርጸ ወንከት ምናምን ድሮን ሲበራ አይተህ ምናምን እቲ በጣም ከባድ ነውና ለምንድን ነው መለፈውን ያርፌ ቱሪዝም ላይ ምኖር ነው ብቻለው ብዬ አይመስለኝም እኔ ፊት ማለጋ አው እንደዚህ አይነት ነገር እኔ እንትን አላለኝም አልኳ ያ በጣም ነው የሚያደክመው አንደኛ ነገር በጣም ይሰለቻል የሆነ እውነት አይመስልም ገብቷል እንትኗን ለማምጣት ታት ፐርፌክት ሾት ለማምጣት ይለፋል በጣም እንትን ማድረግ አለብ እኔ ደግሞ የሪል ሰው ማለት የሆነ ነገር በቃ ብዙ ጊዜ ጠፍቼባቸው አቃለሁ እንደዚህ ከረሳኝ በራስ ውድ የሆነ ነገር ሳይን እየተከትዬ እሄዳለሁ ምናምን የታልባሉላ ነበርና ሪል እንትኑን የሆነ ይቀንስብሃል ከዛ እንዳጋጣሚ ይያቸው ይርኩት እንግዳ አንድ እንግዳ ነበርች እዚህ ተሰራይ ነበርች አፋራው ስርካቸው አፋራው ሄደን سنመለስ ረጅም ሰዓት ስርክ ሳውራ አር ዩ ኦኬ ምናምን ነገር ስትለኝ አዋይ እንደዚህ ከዚህ በፊት ሰርቼ ነበርና እንደዚህ ብትሰራሉኝ ያን ደሙ ስራ መስራው በግሌ ነበር የግሌ ስራ ያ ስራ ማለት ነው እዛ ታዲያ ኢትስ ግሬት ኦፖርቹኒቲ አለች ምን ነው ግሬት ኦፖርቹኒቲ ያው ማላቀው ነገር ነው ህብ እየሰማል ዲ አንደኛ ነገር ቲቪ ነው ሁለተኛ ነገር እንዲ ነው ያለች ብዙ ነገሮችን ተነተረችል ያደክማል ምናምን አልኳት ኖ እድል ያመልጣ ይገባም ብዙ ሰውኮት እንደዚህ ለፍቶ እንኳን የማያገኘው ነገር ነው አለች ከዛ ረጅም ሰዓት በዛ ኮንቨርሴሽን መሃል ተናደረኩና ኦኬ እሺ አልኩ ናይስ ትሩ ዲሲዥን ያ ከዛ ቱር ሲኖረኝ ወጣለሁ ሳይኖረኝ ሳራለሁ ከነሱ ኦኬ እና ደግሞ የሚገርመው ያቺ ቪዲዮ የመጀመሪያ ቪዲዮ እንደተለቀቀች ጎረቤት ምናምን እየደወለ ሄሎ ጉዞ ላይ አንዴ ጉዞ ላይ ይመስለኛል ባህር ዳር ነበርኩ መሰለኝ ሄሎ ሰያ አቤት እንዴ እንትና እንደዚህ ቆየው ምን ላይ እንደዚህ ያም ይደውላል አይ ሰይድ ላይ አንተ ሳትነግረኝ እንዴ ነው ይሳራ ቢግ ዲል እንዴ ምናምን ነገር አልኩኝና ከዛ ኦኬ የተባለ ቱር ሲኖረኝ ወጣለሁ ሳይኖረኝ ሲቀር እነሱ ፕሮግራም ሲኖር እንትን ሐሳብ ሲኖራቸው የሆነ ቦታ ይርኩ አሳያቸዋል እኔ ደግሞ ምን ወዳለው መሰለ ብዙ ጊዜ ኢትዮጵያ ውስጥ ብዙ ሰው የሰማው ነገር አለ ለምሳሌ እንደዚህ ታሪካዊ ቦታዎች ስትለው ላሊበላ አክሱም ጎንደር ምናምን ይላል እኔ ደግሞ ከትራቭል ኤክስፒሪየንስ ከመጀመሪያው ጀምሮ ሰውጣ ያየሁትኝ የሚገራርም ቦታ አለ ከነሱ የማይተናነስ የምትለው በተፈጥሮም በታሪክም በምን እና ለምን ነው እነዚህ ቦታዎች ያልታዩት በተለያየ ወቅታቸው የሚገራርም ታሪክ አለ ግን አልታዩም ዋይ ሰው በቃ ለምን ነው ልብ ያላላቸው ስለዚህ እነዚህ ነገሮች መታየት አለባቸው የሚል ሐሳብ ነው ውስጤ የነበረውና በቃ እኔ ዝም ብያነባለሁ እየጎረጎርኩ የሆነ ቦታ እየወሰድኩ አሳያቸዋለሁ ማለት ነው I think ተወደደ መሰለኝ true yeah ah even at some point ኒ ለክ ኤክስተርናል ፍሪላንሰር አት መስለም ማለት የሹ ከሆስቶቹ መሐከል ነው መስለው ላይ ገና በደም ቬት ተደርጎ ከነሱ ጋር በደም ካራክተሩ አላለ በደም ሲንክሮናይዝድ የሚያደርግ ሰው ተመርጦ የሚመጣ ነው መስለው I think እነሱ ወደዱት እኔ የምሰራበትን ስራ ይመስለኛል I see እና ደግሞ እኔ ፕሮዳክሽን አይገባኝ እኔ የሚገባኝ ቱሪዝም ነው እና ሰዎችን ሳሰራቸው የነበረው በቱሪዝም ኮንሰፕት ነው ለምሳሌ ልበለና አንድ ቀረጻ 5 ቀን ሊፈጅ ይችላል እኔ በግማሽ ቀን ውስጥ ጨርሼው እመጣለሁ can you believe me ያንዳንዱ ኤፒሶድ አብዛኛው ኤፒሶድ every week የሚቀረጽ ነው በአንድ ቀን ጨርሼው እመጣለሁ እና ለነሱ ለካ አዲስ ነው ምን ቀይረህ ነው በአንድ ቀን መጨረስ ይቻልኩ አሁን ለምሳሌ ወንጪን የሚያህል ቦታ ያን ሁሉ ፕሮዳክሽን ጨርሼ በአንድ ቀን ውስጥ እዚህ መተናል ግን አርፍደን ማታ 5 ሰዓት ምናምን እኔ ማስበው አሁን ላይ ሆኜ ሳስብና የዛኔ እኔ ቱሪዝሙን ብቻ ነው ማቀው ይሄን ነገር ይታያል ይሄ በዚህ ሰዓት ይቀርጻል ይሄ በዚህ ሰዓት ይቀርጻል ይሄ ተመለስ አትመለስ ምናምን የሚባለው ነገር ሌላ ነው እኔ አላቀውም እሱ የኔ ስራ ቱሪዝሙ ነው እሺ ይሄ ነገር በዚህ ሰዓት ያልቃል እዛ ተመለስ ይባል እንዲ ሲባል ሰዓቱ ይሄዳል ለኔ ግን በትክክለኛው ሰዓት ከሄድክ የምታቀው ለኔ የማቀው ነገር ሰው ያቋል በያላስ በራሴ መንገር ብቻ ነበርም ማስቡ እና ለአንድ ቀረጻ 5 ቀን 3 ቀን የሚፈጅባቸው ሰዎች እኔ በግማሽ ቀን ጨው አረጋዋለሁ ይመስለኛል ወደዱት በጣም እንዴ
እዛ ሰውሎ ኮዶታል። እኔ ደግሞ ብዙም እንትን አላረኩም። በቃ ሰራይ ነው ምንም እንትን የተጨመረ ነገር አለ ብዬ አላስብም። እዛ ያው ሰሄድ ሰራሉ ሳልኖር እንትን የለም። ሴሌብሪቲ ሞን ጀመርከስ ይያ? አዎ ፌመስ ይሆን ከመጣ ከዛ ኮቪድ ገባ ይመስለኛል። ወንጪ እኔ ነኝ ለመጀመሪያ ጊዜ ገባሁት በዛ በእንደዛ በፕሮዳክሽን ደረጃ። ወንጪ የሚል ፊልም ነበር መሰለኝ፣ ሆረር ፊልም ድሮ የድሮ ፊልም ነበር። ሰው ወንጪ ሲባል በጣም ይፈራ ነበር። እና እኔ ወንጪ ሄጄ ወንጪን ሳሳይ በጊዜው በጣም ነው ሰው የደነቀው። ሪሊ እንደዚህ የሚያምር ቦታ ነው ምናምን። አዎ እኔ ወንጪ መጀመሪያ ስገባ እንደ ከቃጋ ምናምን ተጭኝ ባይሱዙ ነው የገባሁት። መንገድ አልነበረም ምናምን። አረባክ ያ ባይሱዙ ተጭኝ እንደዚህ ዝናብ እየቀጠቀጠኝ ምናምን። ከማየት አለብኝ ብለህ ማየት አለብኝ። አንድ ጓደኛ አለኝ አንድ በጣም ሞር ነው እና አብረን የተማርነው ፕሮፌሰር ነው ላምንለው ማፊ ይባላል። እና ከሱ ጋር አብረን ነው ስንሄድ ዝናብ እየዘነበብን እንደዚህ በሸራን ትንጣጣ ምልክ ቦታው ላይ ስንደርስ ምንም ነገር የለም። ስንወርድ ዝናብ ነው ዝናብ እየተቀጠቀጠ ፈረስ መጥቶልን ወደታች። እዛ በቃ የሚገርም ብዙ ታሪክ አለኝ ወንጪ። ከዛ ግን ወንጪን ከሰራሁት በኋላ ወንጪ እያለ ሌሎች ቲቪዎችም እየሰሩት ፌመስ ሆነ። በጣም ፌመስ ሆነ። እና አሁን እንደዚህ ሆኖ ሳየው በጣም ሃይኪንግ ስፖት ነው። ኤቭሪ ዊክ በጣም ብዙ ሃይኪንግ ግሩፖች ነው የሚሉት። ያ አሁን ደግሞ እንደን ተብሏል አይደል? በደንብ ተሰርቷል ምናምን አለ አሁን እንትኑ ይሄ የእንትኑ ፕሮጀክት ገበታው ገበታ ለሀገር ፕሮጀክቱ አልቋል። አይቷል ከዛ በኋላ ሲሄዳው ባለፈው ይጄ ነበር ከመመረቁም በፊት ይጄ ነበርና እታች ያለው የማህበረሰቡ አብራቸው ላዛ አድር ነበር። በጣም በቃ አንተ ለፋህበት ነው አለኝ አንድ ሰው። እና በጣም ነው ደስ ያለኝ አየሁ እንደዚህ ሆኖ ያንተ ልፋት ነው አሉኝ። ቲቪው ላይም እንደዛ ስንሆን አይተዋሉ ከዛ በፊትም እንደዛ ስገባ ያቃሉና በጣም ነው ደስ ያለኝ በጣም። ምክንያቱም ኢትዮጵያ ውስጥ ተደብቋል ብዬ ማሰው አንደኛው ወጣው ወንጭ ሶ ክሎስ አዲስ አበባ ደርሶ መልስም ነው ያ ደርሶ ኤክስከርሽን ሆነ። ወደፊት በጣም ኤክስፔንሲቭ ቱር ይሆናል ብዬ ማሰው ቦታ አንደኛው ወንጭ ነው። ባይ ዘ ወይ በጣም ኤክስፔንሲቭ ይሆናል ብዬ ነው ማሰው። ምንድን ነው ኤክስፔንሲቭ የሚያደርገው? አንደኛ አዲስ አበባ ቅርበቱ፣ ሁለተኛ በጣም በቃ ፋንሲ ነው ወደዛ ስቴድ ያለው ነገር ምናምን። በይሄ ከሌላው ኤክስከርሽን ሉሰድበት ከመተለው ቦታ ካለውን ፋሲሊቲ ምናምን አንጻር ስታዩ ብዙ ነገር ኤክስፔንሲቭ ይሆናል ወደፊት ብዬ አስባለሁ። ብዙ ሰዎች ለመዝናናት ስለሚመርጡት በቃ እንትን ይላል ብዬ። ምን ነው የሚመስጥ ግን አንተ ኔቸሩ በዛ እዚህ ጋር ፉል ውሃ ፏፏቴ በፉል ውሃ እየተመታ የሆነ 4 ሜትር 5 ሜትር ስትወርድ የሆነ የሚወርድ ውሃል ስትነካው በረዶ ልም ያለ በረዶ ነው በቃ። ከዛ ደግሞ የምታየው መሬቱ ምናምን ፈረስ አለ፣ ሆርስ ራይዲንግ ትሞክራለ፣ ሃይኪንግ እንደፈለግክ ታደርጋለ። ኔቸሩ የሚገርም ነው። እንትን ያየሁት የሆነ ውሃ ውስጥ ቁጭ ብሎ በጣም ትላልቅ ሰዎች ሆና የኔን ቪዲዮ አይተዋል። እሱ አሁን ለእያንዳንዱ ነገር ሜዲሲን እዛ ውስጥ ነው የሚጠቀሙት እነሱ። ይመጣሉ እዛ ጃኩዚ ውስጥ ይገባሉ፣ ኮፍያቸውን ሁሉ አላወደ ኮፍያቸውን አድርገው ሴቱም ወንዱም አንድ ላይ ነው የሚገባው ምናምን። እና በጣም በቃ እዛ ጋር ምንም አይነት ነገር ካለ በዛ ነው የሚደኑት። ናቹራል ሆት ስፕሪንግ ነው እዛ ውስጥ ነው የሚገቡት። ጭቃ ነው መድባዝ ነው ሰው በዛ ነው። በዛ ላይ ናቹራል እንትን አለ ይሄ አምቦ ውሃ እንደዚህ ቀርተ ስትጠጣው አምቦ ነው ቀጥታ። ወንጪም አለ እሱ ነው እኮ ወንጪ አለ። በአምቦ ሳይድም አለ ወንጪ ራሱ ሄደ እንደዚህ ቀርተ ስጠጣው አምቦ ነው ሙሉ በሙሉ ማን ምንም ፋብሪካ ያልተነካካ ምናምን። ሰው እሱ ነው የሚጠጣው። እና ወፍራም ሰው ምናምን አትይም፣ ጠንካራ ነው ሰው። የሚበሉት ቆጮ ነው ድንች ነው አካባቢው በጣም ለም ነው ምናምን። አሁን ደግሞ ጭራሽ በቃ ጭራሽ በተራራው አናት ላይ ድራይቭ እያረኩላ ነው የምታየው ከታች አይቁ። ኢትስ ቢዩቲፉል ኢትስ በጣም ቢዩቲፉል። ለዛ ነው እኔ ወደፊት በጣም ኤክስፔንሲቭ ይሆናል ብዬ ነው በተለይ አሁን በደንብ ሴፍ ሲሆን ምናምን ወደዛ። ስቲል ሴፍ ነው ግን ያው ሰውም እንትን ስለሚያደርግ አይ ኦቨርኦል ኮመንቱን ሲመለከት የውጭ ዜጋ ላይክ ለመምጣት ትንሽ ሊፈራ ይችላል። ኢቨን ዶ እዛ አካባቢ ሴፍ ቢሆንም ራሱ በጣም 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 በቃ የሚገርም ቦታ ነው። ከዛ ኢቢኤስ ገባ። ከዛ በኋላ ምንድን ነው ሀፕን ያደረገው? ሰዎች እያዩ መጡ። እየታወቅክ መጣ። ስራህንስ እንዴት ኢንፍሉዌንስ አደረገው እሱ? እንትን ነው ይውለ ሰየ ኢትዮጵያ የተባለው ለጊዜው እኛ እኔ አሁን ስሜን ነበር መጠቀም የነበረው ሰየ ኢትዮጵያ ቱር ሲሆን
ሰየ ኢትዮጵያ አሉኝ። እዛ ሰየ ኢትዮጵያ ኦኬ አጣራ ማለት ነው። ያ ነው ዝብሎ ሰየ ኢትዮጵያ አሉ። ሰየ ኢትዮጵያ ቱር ነው እኔ ሐሳቤ ነበር። ያው ኢቢኤስ በፊት ነው በኋላ ነው በፊትም እኔ ሐሳብ ነበርኝ። ኦኬ ለራስህ ተባብራ ከሌላ ድርጅቶች ስለምሰራ የራሴን ድርጅት ግን ሰየ ኢትዮጵያ ቱር ነው ማለት ነው። ለምዶ ሰየ አሉ። ሰየ ማይ ኔክድ ኔም ነው። ኦ ኔክድ ኔም ነው ሰው የሚያገኝ በሰያ ነው። በስሜ ሰው ሲጠራኝ ራሱ አንዳንዴ ላልዞር ይችላል። ሌላ ሰው ነው ይመስለኝ ነው። እና ሰየ ኢትዮጵያ ቱር ብዬ ነው የማስበውና ምንድነው ሲለኝ ትዝ ይለኛል ዋለልኝ ሰየ ኢትዮጵያ ቱር አልኩት። በቃ ሰየ ኢትዮጵያ ነገር አለኝ እዛ ስሙ በቃ ተለመደ። ለዛ ነው ሰየ ኢትዮጵያ ተባለ። ሰየ ኢትዮጵያ ተባለ አይ ቲንክ ኢትዮጵያንም ስለማሳይ መሰለኝ በዛው ይከተለ እንጂ እኔ እንትን ብዬ አይደል ነበር። ከዛ ኢቢኤስ እየሰራው ኮቪድ ሲገባ የኛ ቱር የለም እንዴ ደሆነ ያ ስለዚህ ሰው ቤቱ ሲገባ እኔ ወጣው ማለት ፕሮዳክሽን ቲም ይዘ በቃ ኤቭሪ ዊክ አገኙኝ እነሱ ያ አገኙኝ በቃ ቱር የለኝም ምን የለኝም በቤት ነበርኩ አገኙኝ። ከዛ ወጣለው ቃ በደንብ ትራቭል በደንብ አሳያቸው ጀመር ምናምን ትዝ ይለኛል ባህር ዳር ስንሄድ ማስክ አርጓል ተብለን ሁላ በጣም በቃ ሪስክ በዱላ ላይ አሯሩጡን በቃ ምን ማስክ ታረጋላችሁ ኮቪድ ያር ይዘው ነው የመጡት ያስተውቀ እዚ ከተማ ቀውጢ ነው ምናምን እዛ ስንሄድ ይየለ ማስክ አረጉም እዛ ይየለ ማስክ የሚባል ነገር እና ማስክ ስታረግ አንተ በሽተኛ ነው መስመስላችሁ ነበር አና በጣም ከባድ ነበር። ከዛ ግዴታ በቃ ማስክ ማውለቅ ነበርብን። አረባክ መኪናው ስንገባ ማስክ እናረጋ ስንወጣ ማስክ ማውለቅ አለበት አለበለዚያ ይዘህ መጥምትመጣ ነው የሚመስላችሁ። በጣም አስቸጋሪ ሆነ። ማስረዳትም ከባድ ነው። ያው እንዴት አርገታ አስረዳችኋለሁ ማስክ አርጋለሁ ኦሬዲ ሎካሉ ጭራሽ ነው እንትንም ያደርገውና እዛ ዛ ራሱ በቃ ሚራክል ነው የሚባለው አይ ቲንክ ስቲል እዛ ቤት የሚወራው ነገር አንደኛው እሱ አለ። አራት ቀን ምናምን ሄደን ወደ 8 ኤፒሶድ ምናምን አይሆንም ይቀርጽ ነው እዛው ባህር ዳር ነው ባህር ዳር በለው ወዴ የለም ማታ ነው የምንገበው ለሊት እንወጣለን ማታ ነው ተመልሰን የምንመጣው ወደዛ በቃ የሚገርም ስራ ነው ይዛኒ የሚገርም ስራ እና ከዛ ውስጥ ዝም ይለኝ ባህር ዳር ሄ ዋናው መንገድ እህ ፓልምትሪውን የተከሉት ሰውዬ በጣም ታመው ነበር እና ዮናስ ሄዶ ኢንተርቪው አርጓቸው ይመስለኛል ሐሙስ ቀን ቢሮው ቀን ኢንተርቪው አርጓቸው አርብ ቀን እሳቸው አረፉ። ዋው ቀዳሚ ቀን ፕሮግራሙ ሲያልፍ ነፍስ ይማር ተብሎ ነው ፕሮግራሙ ያለፈው። አንድ በጣም ነው በጣም የሚገርመኝ አንደኛው ምን ነው የተከሉት ነው ያልከው ባህር ዳርን በቃ እንደዛ ወብ እንድትሆን ያደረጓት ከኤርትራ አምጥተው የ ፓልም ትሪ ዘንባባ ማhall ያሉት ተዛ ፓልም ትሪዎች ወይም ደግሞ ምንድነው ዘንባባ ዘንባባ ዛፎች ማለት ባህር ዳርን ስታይ ያው ስትል ባህር ዳር እነዛ ናቸው። ሰው አምጥቶ ነው የተከላቸው እንጂ ዛ በቅሎ አይደለም አይደል ሰው አምጥቶ ነው የተከላቸው ተከላቸው ሰውዬ ኢንተርቪው እንጂ ባህር ዳር የሚበቅል አይነት እንትን አልነበረ። እሳቸው ናቸው አምጥተውት ከኤርትራ ነው አምጥተውት አካባቢውን እንትን ያደረጉት አንድ ሰው ይታይ ያንዳለ ከተማው እንደዛው እኮ ነው። አሁን አብዛኛው ከተማ እንደዛ ነው። ዋው ዋናው መንገድ ግን እሳቸው ነበሩ እንትን ያደረኩት ሰምቷል እንትኑ ኢንተርቪው አው ይዛኒ አው ለምን እየተከሉት ለምን ያመጡት ሆነ ከተማውን ለማሳመር ነው አይ ለምን ሪስፖንሲቢሊቲ ለምን ተሰማቸው እሳቸው ብቻቸው ነው ኢትስ ፋን ትልቅ ሰው ነበር አይ ፋን ብቻ ሳይሆን ለአካባቢ ከመቆርቆር ከመታየው ነገር ጥሩ ነገር ከመመኘት ነው። ለምሳሌ አንድ ሰው እኮ ውጪ ተምሮ ሲመጣ ኢትዮጵያ ውስጥ ያን ነገር ሊያደርገው ሲሞክር ለሀገሩ እዚህ መኖር አለበት ብለ ስታስብ ነው። እሳቸውም ከተማ ያምራል አሁን ይሄ አስመራ ምናም ያምራል አይደል ከተማ የሚያምር ነገር ሀገሬ ላይ መኖር አለበት ብለው ስላሰቡ ነው መጥተው ግኙን እዚህ ሲተክሉ የነበሩት። እና መልካም ነገር መልካም ፍሪ ከመሰብ ያደረጉት ነገር ነው። ስለዚህ የቅርብ ጊዜ ታሪክ ነው ማለት ነው ዘንባባ የቅርብ ጊዜ ታሪክ የቅርብ ጊዜ እንኳን የሚባል አይደለም ኦልሞስት 50 አመት አይሞሎ 30 40 50 ቅርብ ነው ቢበልጥም ያ ባህር ዳር እኮ ያው ከተማዋ ያን ያህል ብዙ እንትን ያላት አይደለች ረጅም እድሜ እንትኑ አው ታይ ዘያሉ ቤተክርስቲያኖች ታም ባህር ዳር አሁን ጊዮርጊስ በ13ኛው መቶ ክፍለ ዘመን በአምደ ጽዮን ነው የተመሰረተው ቤተክርስቲያኑ የተመሰረተችው። ሶ ግን ከተማዋ በከተማነት ደረጃ ካሰብከው ይቀርብ ጊዜ ብዙ አይደለም። እሺ ከዛ የኢቢኤሶቹን አይ ሚን የራስን ቱር ካምፓኒ መሰረት እንትን የሚባል ሳይ ኢትዮጵያ እሱን አይ ቲንክ እዛ እየሰራው
በደንብ እንትን አደረኩት። በሱ መስራት ጀመርኩኝ። ፍሪላንሰር አልነበርኩኝ። ያ እዛ ሰየ ኢትዮጵያን በደንብ እንትን ለማድረግ ሞከርኩኝ። በደንብ ለማስተዋወቅ ሞከርኩ። እንዲሁም ብዙ አላስተዋወቅኩትኝም እውነት ለመናገር። በምችለው አቅም ዌብሳይት አለ እንትን እያደረግኩ ምናምን ለመስራት ሞከርኩኝ። የሆነ ሰዓት ላይ ግን ሳስበው ሁይሰያልኩ በሰያነት ሳይሆን አንድ በጣም ወደ ጓደኛ አለኝ አንድ ወዳጅ ያለና ሰለሞን ይባላል ሰለሞን አድማሱ ይባላል ሰያ እንትነህን ወደዋለሁ አለኝ። ግን የሆነ ሴንስ የሚሰጥ ነገር መኖር መቻል አለበት። አንተ ካለህም ካለፍክም በኋላ ትርጉም ያለው ነገር መኖር መቻል አለበት። አዎ ሰያ ሳይሆን የሆነ ነገር ብትሰጠው አለኝ። ዛ በጣም ረጅም ጊዜ አሰብኩበት። እኔ በምንድን ነው የምታወቀው? አንዲስከቨርድ የሆኑ ቦታዎችን ዲስከቨርድ በማድረግ ነው። ስለዚህ አንዲስከቨርድ መባል አለበት አልኩኝና አሁን ከሰየ ኢትዮጵያ ወደ አንዲስከቨርድ ኢትዮጵያ ቱር አድርጌዋለሁ። አንዲስከቨርድ አፍሪካ ዩቲዩብ ነው። ዩቲዩቡን አንዲስከቨርድ አፍሪካ አረኩት። ቱሩን ግን አንዲስከቨርድ ኢትዮጵያ አረኩት። ኢትዮጵያ ላይ ስለምሰራበት ማለት ነው። እዛ አንዲስከቨርድ ኢትዮጵያ በአዲስ ፕላትፎርም በአዲስ ዌብሳይት በአዲስ እንትን ሰራሁት። ሰየ ኢትዮጵያ አለ እስቲ አለ። ግን አንዲስከቨርድ ኢትዮጵያ ላይ ነው አሁን። ብራንዱን እንትን ማድረግ ትንሽ አልከበደህም? አሁን የሰየ ኢትዮጵያ ላይ በደንብ የሰራው ብራንድ አለ። ከውጭ የሚመጡ ሰዎች ያውቃሉ፣ ከሊም የሚያውቁ ሰዎች አሉና ወደ አንዲስከቨርድ ስትሄድ ያንን አይደንቲቲ ሉዝ ማድረግ አላስፈራ? እኔ አለዋ አፍተር ኦል ስም ያለ። እኔ ደግሞ አንድ ነገር ላይ ከወሰንኩ ከመጀመሪያም ነገር ያለው እኔ ብዙም እንትን አላለ። ካመንኩበት አንድ ነገር ካመንኩበት አመንኩበት። የኔ ስም ያን ያህል ማተር የማያረክ ከሆነ በተለይ ለስራዬም ሆነ ለማስበው ነገር ልክ ነው ብዬ ካሰብኩኝ ኢትስ። አሁን አብዛኛውን ቱሪን ብታየው እኔ የሆነ ወጣ ያለ ነገር ነው፣ ከተለመደ የሆነ ወጣ ያለ ነገር። እንደዚህ ከሆነ የሚሄደው እኔ እንደዚህ ነው የሚሄደው። አይ ላቭ ቱ ዱ ዳት ዌይ ማለት ነው። ሰዎች የሆነ ወጣ ያለ ኤክስፒሪየንስ እንዲያኖራቸው ፈልጋለሁ። እኔ ጋር እስከመጡ ድረስ ለምሳሌ ሐዋሳ ልንሄድ ነው ካልከኝ ቀጥታ ሐዋሳ መሄድ የለብንም። ለምን በጉራጌ አድርገን ሐዋሳ እንሄድም ነው የምልህ። እንደዚህ ዞረን የሆነ ቦታ አይተን የሆነ ቦታ አድረን የሆነ ቦታ የሆነ ነገር ጨምረን ሐዋሳ እንገባለን። እና የሆነ ወጣ ያለ ነገር የሆነ የማይታወቅ ነገር መጨመር ፈልጋለሁ። እና እንዲሁም የሆነ ጊዜ ላይ የቦብ ማርሌ ልጅ ጁሊያን ማርሌ ይመጣል ትዛላሽ ያግዝ የዛኔ በጣም በቃ እንትን ተነሳ አልኳቸው። ብዙ ሰዎች ነን ኮምፒተተር ሆነን የመጣን ቱር ለጋይድ ለመሆን ቱሩ ለመስጠት ለሱ እና ከዛ ሁሉም የራሱን ፓኬጅ ይዘው መጣ። አይ ቲንክ መንግስትም ጭምር ባህልና ቱሪዝም አውዴ ከእንደሱ ጋርም ኮምፒት አደርጋለሁ አስዌር ያዘጋጁት ሰዎች ከዛ ጀምሮ ያናግሩኛል። እንደምታውቀው በጊዜ ጦርነት ነበር ትግራይ ላይ። ከዛው እንትን ጃማይካ እንዳሉ ጀምሮ እንትናቸው ያናግረኝ ነበር። ኤጀንታቸው እዚህ እንትን የሚያደርጋቸው እሱ ምን ይላል እዛው ነው። አክሱምን ማየት ፈልጋሉ፣ ላሊበላን ማየት ፈልጋሉ አለ። ዋርዞን ነበር ጁሊያን ማር ማንም ሰው ሊያሳይ አይችልም። ሁለቱም የማይሆን ታይም ላይ ነው እና እኔ ያሳያለሁ አልኳት። እኔ ያሳያቸዋለሁ አልኳቸው። ሌላው ሰው ሊያሳያቸው አልቻለም በሀሳብ። እኔ ያሳያለሁ አልኩት። እንዴት ታሳይናለ? እኔ ያሳያቸዋለሁ በቃ ችግር የለውም እሱ ይምጣ፣ ላሊበላንም አሳያቸዋለሁ አክሱምንም አሳያቸዋለሁ አልኳቸው። ከዛ መጣ። ዛ ኦልሞስት ሶስት ድርጅቶች መጡ። እኔም አለው ምናም እነሱ ምናሳያለን ብሎ ነው። እነሱ ሌላ ዴስቲኔሽን ነው የሚያሳዩት። እኔ ደግሞ እንደነገርኩ በቱር ማይንድ ነው፣ ፕሮዳክሽን የሚል ነገር የለም አይምሮ ውስጥ። አንድ ሰው ኢትዮጵያ ላይ መጥቶ የሆነ ነገር በተለይ እንደዚህ አይነት ኢንፍሉዌንሰር የሆነ ሰው ሲመጣ ማየት እሱ ብቻ ሳይሆን የሚያየው ከጀርባው በጣም ብዙ ሰው ነው የሚያየው። ዜር ኢዝ አ ሎት ኦፍ ፒፕልስ እና ፕሮዳክሽን ይሰራሉ ማለት ነው አብሮ። ፕላስ ኢንተረስት አለው እሱ ላሊበላ ነው የማየት አክሱም ነው የማየት። መሄድ አይችልም በሰዓቱ። ኦኬ ችግር የለም እኔ ያሳያለሁ አልኩት። እዚህ 67 ኪሎ ሜትር ላይ አዳዲ ማርያም ቤተክርስቲያን አለች። አዳዲ ማርያም ላሊበላ የመጨረሻ የሰራው ቤተክርስቲያንሽ ተብሎ ይታሰባል። ውቅር አብያተ ክርስቲያን ሮኪዮን ቸርች ነው። ሮኪዮን ቸርች ነው ሊያውም ሙሉ ሮኪዮን ማለት ነው። እዛ ይዤ ሄድኩኝ። እዛ
እዚህ ከመሄዳችን በፊት ዝግ ነው ይሉኛል። ኧረ ዝግ አይደለም እኛ ምን እንመላለስበት። እዛ ፕሮግራም በሙሉ በቃ ሌላ ብቻ መጨረሻ ላይ የኔ እንትን አሸነፈ። እንዴት ወሰድከው ግን? ላሊበላ ላይላችሁ አስተጣቀኝ ወሰድከው? ላሊበላ ይሰራው ስራ ነው ከተባለ አዲ ኤንድ ኦፍ ዘ ዴይ ወይ እዚህ ወሰድከው? እዚህ ወሰድከው አዳዲ ማርያ እዛ አስረዳሁት። ይሄ ላሊበላ በቅዱስ ላሊበላ የተሰራ ቤተክርስቲያን ተብሎ ይታመናል። እንደዚህ ነው ላሊበላ ቅራ ቤተክርስቲያን በታውስ ምላ እኔ እንትን አደርጋለሁ 67 በጣም ነው የሚያምረው ቦታ በጣም ኦኬ በጣም የሚገርመ ቦታ ነው። እሱን አሳየሁት አላመነም። ከዛ ደግሞ ማንቀረኝ አክሱም እሺ እዛ በዚህ ወሰድኩትና በቡታጅራ ዞረን ዘዋ ያሳደርኩት ዘዋ ያድረን ሄደን ማለት ነው ወዴት ወደ ዛ የዛይ ማህበረሰብ ያለበት እና ድሮ በዩዲት ግዲት ግዜ አመለጦ ዛ ነበር እዛ ነው የሄዱት እና የ9ኛው መቶ ክፍለ ዘመን ቤተክርስቲያን እዛ አለ ማለት ነው። አክሱምን አታዩ አክሱማውያን ናቸው። ዛይዛ ያለው ሰው የዛይ ማህበረሰብ ነው። ሚክስ ላንጉጅ ነው የሚያወራው። እዛ ባይዘው አምስት ላንጉጅ ነው ስድስት ላንጉጅ ሚክስ አድርጎ ነው የሚያወራው። ኦኬ የሚያወሩትና እዛው ይዘርኩ ታቦተ ጽዮኑ እዚ ነበር በታሪክ የሚነገረው እንደዚህ ነው። ስለዚህ አክሱም ኦልሞስት ኢንዳይሬክት ወይ ይሄው እዚ ጋር አለ አልኩት። በጣም ነው ደስ ያለው። ዋው ዛሬ ዛም ተያው የምትሰማው ታሪክ ምናም በጣም የሚደንቅ ነው። ስለዋል ከ8 ከ9ኛው መቶ ክፍለ ዘመን ጀምሮ ያለ ነገር ነው። እና ይሄ ግን የሂብሩ ሃይማኖት የጁሽ ሃይማኖት ተከታዮች ሳክሪፋይስ የሚያደርጉበት አልቶሮች ምናምን ነበር ይባላል እዛ አካባቢ። ሶ አይ ቲንክ ጣና ላይ እና ዘዋይ ላይ መሰለኝ። ጣና ላይ አዎ። ይሄኛው ግን እዚ ባቱ ላይ ነው ያለው። ባቱ ዘዋይ ባቱ ማለት ነው። እዛ ላይ ነው ያለው ደሴቱ ላይ የዛይ ማህበረሰብ ያለበት ላይ ማለት ነው። እና አሳየሁት በጣም በጣም ነው ደስ ያለው። እና እንደውም የሆነ ሪቪው አለው የቪዲዮ ሪቪው ለኔ ሰየ ኢትዮጵያ ምናምን በጣም በጣም ደስ ብሎኛል። እንዳንዴ ሲደብረኝ የገባ ያዋል። እና በጣም እሱ ነበረ የእሱ ልጅ ነበረ የቦማር ልጅ ልጅ ማለት ያ ፕላስ ደግሞ ኮሌጅ ይያሉ በጣም አዳምጠው ሙዚቃ ይቦብን ነበር በጣም ሙዚቃ ይመስለኝ እሱ ሶስት ሰዎች አሉ ሙዚቃ ነው ብዬ ራሱ ከራሴ ጋር መጣላባቸው። አንደኛው አጅጋየው ሽባባው ነው ጂጂ ጂጂ የሷ ሙዚቃ ሙዚቃ ነው ብዬ ለማመን ራሱ አንዳንዴ ከአይምሮ ጋር አጣላል። ሁለተኛው ቦምባርሊ ንግግሮቹን በተለይ የተረጎምኩ ስሰማቸው በጣም ብዙ ትምህርት ይወስዱባቸው ናቸው። ሶስተኛው አንድ የጉራጌ ዘፋኝ አለ ማን ነው የሚባል ስሙን እርግጠኛ አይደለሁኝም ግን የድሮ ዘፋኝ ነው ሙሐመድ ማን ነው ጀማል መሐመድ ወይ መሐመድ ጀማል የሚባል እስቲ ቼክ አድርግልኝ። በጣም የድሮ ዘፋኝ ነውና ትርጉሙ አይገባኝም ግን ዘፈኖቹ ሴንስ ያደርጉኛል። የተወሰነ ይገባኛል ነገር ያሩ ጉራጌኛ የተወሰነ ሞክራለሁ ዘፈን አይመስሉኝም ይሁን የሚያናግሩኝ ይመስሉኛል። እነዚህ ሶስት እንትኖች በቃ እኔ እንትን ላይ በጣም እንትን አላቸው። በጣም ነው የሆነ ብቻ አላቸው ቦታ አላቸው መጣለ ያው ጀማል መሐመድ ጀማል መሐመድ በጣም በቃ ብዙ ጊዜ ጉራጌዎች ሲጨፍሩበት አታይም። ስለ እናት ስለ ሰው ስለ መልካም ስለ መስራት ነው የሚያወሩ ብዙ ጊዜ ለማስተርጎም ሞክራለሁ። አሁን እንኳን ትንሽ ሰማን ብዙ ቋንቋ ላይ ለመጓዝ እየሞከርኩ ነው። እና በጣም እነዚህን ሶስት ሰዎች እንትን ነው ማደርገው የሱ ልጅም ነበር የልጅ ልጅም ነበር ጃኮብ ማርሊ የሚባል ጃኮብ ጁሊያን ማርሊ የሚባልና ስለ ኢትዮጵያ ያላችሁ ፍቅር ስለ ኢትዮጵያ አዎ ጀማል መሐመድ በጣም በቃ በጣም ወደ ዘፋኝ ነው። እሺ የነሱን ቱራስ ተረካቸው አዝናናቸው ከዛ ወደ ሀገራቸው ተመለሱ። ከዛ መጨረሻ ላይ ወደ ሀገራቸው ተመለሱ። ደስተኛ ነበሩ በእንትኑ? በጣም በጣም አሪፍ ጊዜ ነው ያሳለፍነው። ወደ ሐዋሳ ሄድን ወደ ሻሸመኔ ሄድን ምናምን አሪፍ ጊዜ ነበር ለኔ ጥሩ ኤክስፒሪየንስ ነበር በጣም ጥሩ ኤክስፒሪየንስ ነበር። እሱን ሪብራንድ ካደረክ በኋላ ነው ወይስ ሳይየ ያለ? ሳይየ ኢትዮጵያ ያለ ያ ሶ በሱ ሰራሁኝ። ከዛ በኋላ ግን እኔ ሞር ፎከስ ማድረገው ቱር ላይ ነው። ብዙም ቢዝነስ የራሱ ኬር አይሰጠኝም ትራቭል ማድረጉ ላይ ብቻ ነው በቃ እዛ ጋር ነው እንደነገርኳችሁ በቃ ከዛን ቀን በኋላ
አንዳንዴ ተለክፏል ነው የሚባል ተለክፍ ያለው በቃ ሚትራቭል ማድረግ ላይ በቃ ትራቭል አላቅ አሁን አልችልም በቃ አሁን በዚህን ሰዓት አለ አሁን በጾም አሁን ወጥቼ ነበር ጾም መጨረሻ ላይ አልቻልኩም አንድ ወር ሊሞላኝ ትንሽ ነቀረኝ አልቻልኩም ላብድን ይደረስኩት ተነስቼ ፍላይት አርጊ ጅማ ገባው ረጅም ጊዜ ነው ጅማ ብቻ አንተ ሄዳለህ ሰው ባይኖርም አረኔ ብቻ ነው የሚሄደው ብዙ ጊዜ ቸንም ይሉ ምንድን ነው ሰራው ቻኔ ለ እቺ በቃ እንጂ ነው ማርገው አሚን ስትል እኮ አሁን ወጪ አለ አረለ ቤተሰቦቼም አሉ ዝም ብለ ተነስተውን ሄደ ምንድን ነው ታረገው ምን ያህልስ ጊዜ ነው ትቆየው ሰው ለሱሱ ገንዘብ ያጣል ማለት እኔም ለሱሱ ገንዘብ አላጣም የኔ ሱስ ትራቭል ነው እሺ እና በቃ እንደዚህ እንደምትተውኝ አይደለም አሁን እንደውም አባይ ቲቪ ልጀምር ነው ኦኬ ቱሪንግ ሾው ትራቭል አው ሾውን ልጀምር ነውና ምን አለኝ ልጁ ሄጄ ያወራሁት ሲያወራኝ ብዙም እንደዚህ ሚያየኝ ሰው አይደለሁም መሰለኝ ከዛ የተወሰነ ቪዲዮ ላክልኝ አለኝ ቪዲዮዬን አየውና ደወለልኝ ማይ ይስተርም ቪዲዮ ነው አይደለም አሁን እየሰራው ያለው የዩቲዩብ ቪዲዮዎች አፍሪካ ላይ ሲመስለኝ ሳውራና ቪዲዮ ላይ ሰው ሌላ ሰው ነው የሆንኩበት እና ጠራኝና ሲሄድ እኔ ማለ እማይህና እዛ ላይ ያለው ሰውዬ ሌላ ነህ አለኝ ለካ እንደዛ ነኝ አልኩኝ እኔ አሁን እዚህ ጋር እንደምትተውኝ አይደለም ትራቨል ሳደርግ ሌላ ሰው ነው ቀድም ነግራቸዋለሁ ሳይክል ላይ ሰውጣ ሌላ ሰው ነው በቃ የሆነ ዓለም ውስጥ ነው የሆነ በቃ ኢንጆይ ማረግበት ዓለም አለ ትራቭልም ሳደርግ ምን አልባ ከሱ ይብሳል በቃ አልሰማ ምን ይበቃ በቃ ሰው አልሰማ ምን አልሰማ ኔቸሩ ላይ ነኝ ወይ ቅርሱ ላይ ነኝ ወይ የሆነ ባህል ላይ ነኝ ምናምን ይሄ ምርር ነው በቃ ይሄ ምርር ነው መደሰት አሁን ግን ትጀምር አልገበደም ቪዲዮ ራስን ስትቀርጽ ምናምን የሆነ ቪዲዮ ላይም ደም ያዩ ነበር ጨለለ ይሄ ልጅ ምናምን ብለው ያዩ የነበሩ ሰዎች ነበሩ እንትን አለችኝ ጎፕሮ አለችኝ nice እና ጎፕሮ በጣም ደስ የሚል እንትን ነው ከካሜራ በጣም የትኛው ጎፕሮ ነው ያለ 10 ብላክ እና ይፈልክበት ይዛ ተገባል ምን ያህል ይቀርጻል ግን እንደንተ እንደሚሞሪ ነው ባትሪ ባትሪ ሁለት ሰዓት ይቆያል ሙቀት አይወድም ዌዘር ይመርጣል ከሞቀ አንድ ሰዓትም ላይ ቆይል ይችላል ሙቀት አይችልም ኦኬ ግን ዌዘሩ አሪፍ ከሆነ ሙለሳት ምናም ሊቆይ ይችላል አስቸጋሪ ዘርባለኝ ድምጽ ባይዘው የኔን የምታዩት ዩቲዩብ አብዛኛው በሱ ኦልሞስት የራሱ በካሜራው ላይ ሆስት ገባባት አለ እንድትፈልግ ኤክስትሪም ዌር ታረጋዋል ላይነር ታረጋዋል ዋይድ ታደርጋዋል መካወካት በቃ በቃ በቂ ነው ማይክ መቅጣም አይተበቀም እና አይተበቀም እዛ ላይ ሲቀርጽ የሚገርም ፍልክበት ይዘው ሶሱን ይዘው ነው የምትዞረው ማለት ይዤ ነው ዞራ ትራይፖድ አለ ከዛ ራስ ስልክ ላይ ኤዲት ታደርገው ወይስ ከተማ ስትመለስ ትመለስ ሰነፍኝ አው ሰነፍኝ ጎ ምናልባት ብዙዎቹን ኤዲት ያደረኳቸው እኔ ነኝ ግን አንዳንዴ ምን ችግር አለብኝ መሰላችሁ ነው ለሰው ኬራ በተለይ የሆነ አይነት ኔቸርስ ከገባው እየቀረስኩ መሆኑን ረሳውና በራሴ እንጆ ያደርጋለሁ እና ያሲን ያልፋል ብዙ ጊዜ ያጋጠመኛል እና አሁን ግዴታ ካሜራማን ሃየር ማድረግ እንዳለብኝ አሁን እየተረዳሁለት በዚህ አጋጣሚ ፍሪላንስ ኢትዮጵያ መጠቀም ትችላለህ አላችሁ ካሜራማን ማለት አዎ እንዴ ሁለት ሰዓት ላይ ስትደርስ ተጠቀም አለ በጣም ከባድ አድርገው ደስ ይለኛል አዎ ታገኛለህ ካሜራማን ያ ግዴታ ነው አሁን ካሜራማን ያስ አብሮ ትራቨል የሚያደርግ መሆን አለበት ካሜራማን ነው ማለት ግዴታ ኡ ከባድ ነው እንዴ ያነሰው ማግኘት አረ ሞልቷል ባይ ዘ ወይ ብዙ ነው ምን ብዙ ነው እንደዚህ ካሜራማን አብሮ ትራቭል ብዙ ሰው ፋሽኑ ነው መሰለኝ አራዋከ ብዙ ሰው ነው የሚጠይቀኝ እኔ እንትን ላይ ያዩ ነበር ይልቅ ቲክቶክ ላይ ወይ ዩቲዩብ ላይ አላቅም ኮሜንት ሴክሽን ላይ አብሬ ጋይድ ላርግ ምናምን የሚሉ ሰዎች በጣም ብዙ አይቻለሁ ዴሜ ደግሞ በጣም ብዙ የሆነ ጊዜ እንደዚህ እንትን ፈልጌ ፖስት አድርጌ ነበር ዴም ብዛቱ በጣም ብዙ ሌላ ስራ ነው ሱራቱ ፊልተር ማድረግ አይደል በጣም ብዙ ነው ያ ጂብዙ ሰዋለ ትራቭል ማድረግ የሚፈልግ ቀረጻው ላይ ፕሮዳክሽኑን የከበደ ላይክ ቴዳል በቃ ላይክ አሁን አብረታው ጀስት ራስን ሙድ ትጋባል ኢዝ ዳት ኢሹ ሰንሴት ወዳሉ አላልኳችሁ ያ
የሆነ ሰዓት አስቀምጠውና እኔ ልክ ይቅረጽ ልክ አይቀርጽ አላውቅም። እኔ አስቀምጬው ሄጃለሁ ታጆይ ነው ማረከው። በደንብ ነው ኢንጆይ ማረከው ማለት በደንብ ነው ኢንጆይ ማረከው። እንዴት እንደምገልጽላችሁ አላውቅም። አሁን ዶም ሰሞኑን ዩቲዩብ ላይ ያየ ነበረው ቪዲዮዎች ላይ ከሌሎች ቱር ግሩፖች ጋር ላይ መንቀሳቀስ ጀምሯል። የሆነ ሃይኪንግ ላይ ጋር እዚህ ኮንተንት ሺፍት እያደረገ ነው ወይም ስራ ሺፍት እያደረገ ነው ማለት ይችላል። አሁን ወደ ሞር ወደ ኮንተንት ፕሮዳክሽን ከቱር ጋይድነት እየተቀየረ ይመስላል። ዩቲዩብ መጀመር ከነበረብኝ ቆይቻለሁ። መጀመር የነበረብኝ አይ ቲንክ ኢቤስ አቆም ነበር፣ ግን እኔ ራሴ ህግ ነበርኝ ምንድነው ሁሉም ነገር ከመጀመርበት ነው መጀመር ያለብኝ። ትሩ። የመጀመሪያው የቲክቶክ ቪዲዮዬ አክሱም ላይ ነው የቀረስኳት። እኔ መጀመሪያው የዩቲዩብ ቪዲዮዬ ደግሞ ከአክሱም እንዲጀምር ነበር ፍላጎቴ። ስለዚህ ስክቴድ እየጠበከ ነው በመሃል የነበረው ነገር ምናም ያስኬደ እና ግዴታ እዛ መሄድ ነበር ግዴታ አለበለዚያ ውስጥ ያልፈለጉ። እና በጣም ሌት ነኝ ለዩቲዩብ። ሶ ሲከፈትልኝ የመጀመሪያውን ፖስቴን ያደረግኩትኝ ነጃሽ ሄጄ ነው። ብዙ በምን ፍጥነት ሄድክ ራሱ? እንደውም እንዴ አልሰጋህም? አይ ቲንክ ከዚህ በፊትም የሆነ ዙር ላይ በቃ ተቋርጧል ሁሉ ተማሪዎች ሄደው ምናምን እንደገና አገር ሽቶባቸው ነበር። እንዴት ላስረዳችሁ? ይኸውላችሁ ዜናውና ሰው ይለያያል። እሺ እኔ ምንም አይነት ሲቲዩሽን ውስጥ ብሆን ጀስት ትራቨለር ሆነ ጀስት ኢማጂን ምን ያህል ነገሮች ሊገጥሙኝ እንደሚችሉ በኢትዮጵያ ሁኔታ። ብዙ ጊዜ ታክሱ ገጥሞኝ ያውቃል። ብዙ ጊዜ መንገድ ተዘግቶብኝ ያውቃል። ብዙ ጊዜ ብዙ ነገር ተፈጥሮብኝ ያውቃል። ግን እንግዳነህ በቃ ትከበራለህ። ሁሌም ቢሆን እንግዳ መሆነ ከታወቀ የትኛውም አቅጣጫ ገበ የትኛውም ቦታ ሁን ምንም አይነት ችግር ይኖርባቸው እንግዳ ከሆንክ እንግዳነህ ትከበራለህ። ለአንተ ቅድሚያ ተሰጥቶ ሲፊዮንክ ቦታ ላይ ምናምን ትሄዳለህ። ብዙ ጊዜ አይ ቲንክ የሆነ ጭልም ያለ ነገር ነው የሆነ ነገር ሆነ ሲባል በቃ የሆነ ሁሉም ነገር እንደዛ የሆነ ይመስላል። ያ የሆነ ቦታ ላይ የሆነ ነገር እኔ ግን እዚህ ጋር አሁን እንትል ጠይቀ ለምሳሌ የሚታገቱ ሰዎች አሉ፣ ከዛ ብር የሚጠይቁባቸው ሰዎች አሉ። አሁን እነዛ ሰዎች እንግዳ አለመሆናቸው ሳይታወቅ ቀርቶ አይመስልኝም። ስለዚህ ምናልባት እድለኛ ሆነ ሊሆን ይችላል ወይም ሁሉም አቅጣጫ ማለት ላልንል እንችላለን እንጂ ሁሉም ቦታ ሴፍ ነው ማለት ትንሽ ለሌላውም ሰው እንትን የሚል ይመስለኛል። እኔ አይ ልክ ነህ እኮ አሁንማ ጭራሽ እኮ አሁንማ አይ በተለይ አሁን ይሄ አትሙ ይሄን 2 አመት 3 አመት እኮ ሌላ ታሪክ ውስጥ ያ። ግን ምንድነው መሰለህ እንደ እንትን ምን ወስደው ነገር አለ። ለምሳሌ የሆነ ሀገር ላይ የሆነ ችግር አለ ሲባል እንደ ሁሉም ችግር አድርጎ የሚያወራው ሰው አለ። ለምሳሌ እኔ በምሽት አልወጣም። ኦኬ በሌሊትም አልወጣም። ሰዓት አለ በቀን ሰዓት ሄዳለህ እና ደግሞ የምትሄድበትን ቦታ ማወቅ መቻል አለብህ። በራስ በኩል እኮ ማድረግ ያለብህ ነገሮች አሉ። ግን ደግሞ የትንሽ ሰው ጥፋት ብዙ ነገሩን ያጠቅረዋል። እኔ እንደዛ አይደለም። እኔ በጣም እኔ ከህዝቡ ምንም አይነት ነገር ይሁን ህዝብ ላይ ትረስታለኝ። ሰው ሎካሉ ላይ በደንብ ነው ትረስት ያለኝ። በደንብ ማለት ነው በደንብ ነው ትረስት ያለኝ። እና አላውቅም ትራቨለርም ስለሆንኩ ይሁን ምናምን እንደዚህ አይነት ነገር ብዙ ያሰጋኝ። ከህዝቡ ጋር ኦልሬዲ በደንብ ውስጤ ይተዋወቃል መሰለኝ ሰግቼ አላውቅም። ምንም ነገር አሳስቦኝ አያውቅም። ምንድነው ግን በጣም መጥፎ ነገር ያጋጠም? መጥፎ ነገር በእንደዚህ አይነት ነገር ምናምን? አዎ ትራቨል ስታደርግ ምናምን እንስሳም ሊሆን ይችላል ወይ ሰው? እሱማ ብዙ ነው አልኩባን። እሱ ብዙ ነው። እኔ እንትኑ ላይ ስለነበርኩ ነው አንዴ ሻወር እየወሰድኩ ማለት ሻወር እንደዚህ ተከፍቷል ልብሴ እዛ ላይ ምናምን ያለው just imagine እንደ ሻወር ከፍቼ እየታጠብ ቀና ስል ያቺ ነገር መጣሽ አሁን እንዲ ያለ አምላኬ ወይ ልብሴ ለምን ይልዳ ወደጭ ታመች ያቺ ግዜ ነው ምንም አይደል። የት ነበር? አዋሽ። አዋ በርሃ ላይ ፈረ በጣም ብዙ ናቸው። እንደውም በአንደኛው አቅጣጫ ይሄ አደገኛው አለ ይባላል። ብላክ ማምባ የሚባል ሰምታችሁ ታውቃለህ? እሱል አለ ይባላል። በሌላኛው አቅጣጫ በጣም ከባድ ነው። እግሬ አውጭኛል በቃ አቆቴ ነው ስማ ደስም ይለው ማንንም ይለው
በጣም ይደብር ነገር ነው። አይ ኖርማል እኮ ባይ እኮ ኖርማል ግን አስቦ በዘንግጠ ነው ለክ ሻወር ቤት ምናምን ጣም ነው ይደብ በምን ይሆን ለምን ሊሆን አይምር ራሱ እንትን ያደርጋልና በጣም ያስፈራ ተሳሱ ነው። ሌላ ወንተን አጋጥሞ ያቀር ሌላ ዋይልድ አኒማል ምናው አይ ብዙ ጊዜ አነር አጋጥሞኝ ያቀር አነር ብዙ ጊዜ ጅብ ምናምን ኦብቪስሊ ኖርማል ነው maybe tense so no do so አነር ግን አንዲ ያስደነገጠኝ ያስደነጋገጥ በጣም ከባድ ብቻዬ ነው ኝኝ ነው በጣም ነው ደነገጥኩት ጫቆስ ብቻ ነው ከያረክ ብቻዬና የሆነ እዚ ከንጦጦ ጀርባ የሆነ አንዲ ሃይና ካስትልም ይባላል ሃይና 67 አይ ታችቷል ዩቲዩብ 67 ምናምን የሚደርሱ ጅቦች ታያለ ጧት በጧት ከሄደ ያ እንዲ ዳገስ ላይ ቆም ወደ ታች መጣው አይደል ወደ ታች መጣያቸው ማን እዛ ሄጄ የተመለስኩ ፊት ለፊት በጣም ነው ደነገጥኩት። ጥሩ ነገር ምንድነው? እያንዳንዱ እንስሳ ሰውን ይፈራል። አረ ባክ ማንም አንበሳም ይፈራል ሰው ድፍረት አትስጠን እንዴት ይያልክ? ኖ አይ የምሬ ነው ፈራው ነገር ማንኛውም እንስሳ ማንኛውም እንስሳ the first impression ይሄ መጀመሪያ የሚያይህ ላይ ሰውን ይፈራል። አንበሳም ቢሆን ይፈራል። አደጋ ልታደርስበት ካሰብክ ብቻ ወር ከመሰለ እንደ ማረክ ስላለበት ራሱ እና ደግሞ መጥፎ ታይም ላይ አትድረስ ምድለኛ ካሉን ይስር ያሳታቸው ላይ ምንም ከተገኘ በቃ ለምን ምን ስር ያሳታቸው ላይ ከተገኘ ያው የስር ያሳት ላይ ለሴቷ ማሳየት ለሚፈልግ ጀግንነቱን ኦ አንተ ነህ ምልክትም ተው አው ከባር ነው እሱ ሰዓት ላይ ብቻ አትገኝ እንጂ ከዛው እጪ ልታጠቃው ካልፈልከው ስትቀርና በጣም ሮቦት ለሰርቫይቨር ካልሆነ ስትቀር እንስሶች ብዙ ጊዜ ሰው ነው አይተናኮሉ በደንብ ነው የሚያቆት በደንብ ነው የሚረዱት የሰውን ዓለም ያቃሉ መኖርያቸው እንደሚያሳጣቸው ያቃሉ በደንብ ነው እንትንም ያደርጉት እንስሳ ሲባል በቃ እንትን እኮ አይደሉም በደንብ እንትኖች እንደውም አንዳንዴ በጣም ዋይዞች ናቸው በጣም እና ብዙ ናይቶ አለፈ በቃ አትንካፕል ከሩቅ ታያየነ እኔ በጣም ውሃ ነው እንኩት ከዛ ግን በቃ ስታካርኩ ባለውበት አየኝ አደጋ እንደማላደርስበት ሲያቅ ከነበር እንጨቅላት ውስጥ የነበረው አይ ቲንክ እኔ ዛፉን ክላይም ፕላን ማረክ ነበር ሐሳቤ ቀርመዋለሁ ብለ ነው ሩቅ ነን ከዚህ ጋር የሆነ ቦታ ያልን እስኪመጣ ልብ ባይዘው ሰደነገጥኩ ምንም ነገር ታደርጋለህ አይ ይወጣል እሱ ቶታል አንተ ለነገሩ እኔ ደግሞ ይሄ ጫካ ምንም ችግር የለም አንድ ቅርንጫፍ ወል ያዝ እንጂ ችግር የለብኝ ግን አብጡም እንደ ነው ሱጭ አነር አይ ቲንክ ነብር የሚወጣ መሰለኝ አይደል ካት ፋሚሊ አይደል ካት ፋሚሊዎች ናቸው ይወጣሉ ግን አንዴ ላይ ከወጣ በኋላ እኮ እንደ ወደ ታች መርገጥ ቅርንጫፍ ወን ትይዝና በጥፊ ማለት በጣም ቀለል አረግነው አይ እንኳን ያ ትራቭል ብዙ ኤክስፒሪንስ ነው የሚሰጠ ያው ብዙ ከንተኖች ጋር ሳይሆን ከምታስጎበኛቸው ሰዎች ምናምን አሁን ቀድም እንዳልኩ የተለያየ ካልቸር ሊኖር ይችላል ምናምን እንደዚህ ያጋጥመ ግጥም ይወጣ ያለ ካልቸር ነው ካልቸር ያ ይነገርኩ አንደኛው አንዴ ምን አጋጠመኝ አንድ የሆኑ የጂኦግራፊ ፕሮፌሰሮች መጡ እዛ ሰውዬው ጠርሳለው ሳይው መጀመሪያ ታቆማ እዛ ማታ ላይ እንደዚህ ብዙ ናቸው ራት ተዘጋጅቶ ጥብስ ምናምን ያዘስኩላቸው ጥብስ እየበላ እኔ በዚህኛው ሳይድ የራሴ ተብላለ ክሽፌር ጋር ብቻ ዙር ሰል ጠርሱ የለም ማለት ነው እንዲ ሹልሹል ሆኗል ማለት ነው በዛ ላይ ተቆሩ ድንቀጥኩ በጣም ነቅሎ ሲወጣ ማለት ነው እዛ ጠየቅኩት ሄ ማሪክ where is your teeth ሰለው i swallow it አለ ማለት አልኩት ዋጥኩት አለኝ የምርን አልኩት የምር ዋጥኩት አለኝ እኔ አልቻልኩም ነው ምን መሬት ላይ ይንፈራፈራለሁ የምር ጦታል ከጥብሱ ጋር ብሮ አራዋክ ታምሩኝ ጥብሱ ገባ ይሄ አርቲፊሻል ጥርስ ነው እንደዚህ የሚሰካከው ለካ ምግብ መስሎት አብሮ ጦታል ማለት ነው እኔ መሬት ላይ ይንፈራፈራለሁ የምርን አልኩት አዎ የምርን እና ምን ልታረግ ነው ለዋናው ፈልጓለሁ እኔ የትሊደር ምግቤን ትቼ መሬት ለመሬት ነው ምፈራ ረኮኑ ጥርሱ ጥርሱ ያ እነሱ ብዙ ነገር አርቲፊሻል ነው መሰለኝ የሚጠቃቀሙ እና እንዲህ የሚሰካካ ጥርስ ነው ለካስ ይበላት ሁለቱን ነው ሶስቱን ጥርስ አብሮ ጥብስ መስሮት አብሮ ከዛ ስለዋለ ሽንት ቤት ተፈልጓል በርታል ከተካ ከዛ ስንት ቀን ሙሉ በቃ ሙድ መያጃችን ነበርስ ዋው አገኘው አላገኘው በቃ
ያን ያህል ግን የካልቸራል ልዩነት አንዳንድ ነገሮች እንደዚህ የሚያስቁ ነገሮች ትናንሽ ነገሮች ናቸው እንጂ ያለፈ ነገር አጋጥሞ ያውቃል። የእነሱ ካልቸር በጣም ከሄድክበት ቦታ ካልቸር ወጣ ያለ ሆኖ አይቻልም ማለት ያነዛን አክሽኖች አይቻልም ማለት የሚያስደርሱ አይነት ነገሮች አንድ እነዚህ ሰዎች እንደዚህ ተሰብስበው የሆነ ኢቨንት ነበራቸውና በጣም ነው የደነቀኝ። እንደዚህ ተሰብስበው የሆነ ኢቨንት አላቸው የሷ ባሏ እዚህ ጋር ቁጭ ብሏል የሚመጣና ኪስ ይስማታል ሌላኛው ሰውዬ እንዴ ሰዎች አላለ ምንድነው የተከረ ያለው ያም ይመጣና ሌላኛውን ይስማታል ምናም ለካ እንደዚህ እንደ ባህል ነው እነሱ የነሱ እንደመሳም ነው ጨዋታ ጉንጭ እንደመሳም ነው ወይስ ጨዋታ ነው ምንድነው አላውቅም እንግዲህ ከንፈሯን ይስማታል እንዴት አነት ባህል እንደሆነ አላውቅም ብቻ ግን ለየት ያሉ ነገሮች ብዙ አሉ። እነሱ ሲመጡ ግን ይመስለኛል ብዙ አንበበው ብዙ ተጠንቀቀው ነው የሚመጡት ዝም ብሎ አይመጡ። ሶ በተቻለ አቅም ምንድነው የነሱ ትልቁ የማሸነፊያ ፖይንታቸው ማንንም ሁን ጣላታቸው ልትሆን ትችላለ ግን ፈገግታ ይለያቸው። ያ ደግሞ ለኔ ኢንተርናሽናል ቤስት ላንጉጅ ነው ማለት ፈገግታ ፈገግታ ማንንም ሰው ከመጣለው ሀገር ሊመጣ ይችላል አንተ በጣም ልትጠለው ከምትችለው ሀገር ነው ግን አንተ ጋር ሲመጣ ፈገግ ነው የሚለው እና ይሄ ፈገግታ ሁሉንም ነገር የማሸነፍ ኃይል ያለው ይመስለኛል እና ፈገግ ብለው ፈለገብ እንትን ቢያረጋቸው ራሱ ኮንፈርት ባይሰማቸው ግን ፈገግ ብለው ነው የሚጨርሱት እንደነገርኩ መጨረሻ ላይ ግን ሪቪውን ታገኛለህ እነሱ ነው መጥፋት አስገብተው ነው የሚሉት በደም እሱ ከባዱ ፓርት ነውና በተቻለ አቅም ምችለውን ሁላ ነው ምችለውን ነገር በሙሉ ነው የምትሰጣቸው የተሻለውን ቢስቴ የተባለውን በሙሉ ማለት ያ ኦፍ ኮርስ ያ እንደነ ቲክቶክ ላይ ያየው ነበር ከቱሩ በተጨማሪ ሰዎችን የመርዳት እንዴ ማሰባሰብ ምናምን ታደርጋለህ እሱ እንዴ ነው ጀመርከው እንግዲህ after all i'm human after all milan ዘፈናልና እንደምታቀው በጣም ብዙ ሰው ካየሁት አንጻር ትራቨልስ አድርግ ከማየው አንጻር ብዙ ሰው የሆነ ነገር ስታደርግለት የሚመረቀህ መረቃል የሆነ ጊዜ እንዲ ትራቨል ያደረግን ዝም ብዬ አንድ ሐሳብ መጣልኝ እስቲ ቆይ ለነዚህ እናቶች እንደዚህ ወክ ለሚያደርጉ ምናም ዝም ብዬ የሆነ ቡና ልስጣቸውና ደስ ይበላቸው ምናም ያው እንደነገርኩ ቤተሰብ መረቅ ማለት ከልጅነታችንም ጀምሮ ያደግንበት ነገር ነው ስትመረቅ ማለት የሆነ ነገር ቅልል ይላል የሆነ ነገር ከፍ የሆነ ስቴፕ ላይ እንደወጣ ነው የሚሰማ መመረቅ ማለት በቤተሰባችን በባህላችንም ትልቅ ነገር ነው ያ ትሩ እኔ ልክ እንደዚህ አንዲስከቨርድ የሆኑ ዴስቲኔሽኖች እንደምወደ ሁሉ ሰርፕራይዝ ማድረግ ሰውንም ይመቸኛል እወዳለሁ የሆነ አላር 10 ሳንቲም ለተውን ትችላለች ግን ሳያስበውን ሰውን ሄደ ስትሰጠው ያለው ስሜቱ ደስ ይላል ብዙ እንትን አለኝ እኔ ይሄ ከእርዳታ ጋር እንዴት ነገር ነው እንዴት አድርጌ ልቀረጽላችሁ ይሄን ነገር የሆነ ጊዜ ላይ ኳሳይ ነበር የቡና ደጋፊ ነኝና ኳሳይ ነበር እዛ ባህር ዳር ጨዋታ ነበር አዱኑ ዛሬ 4 አመት ሜባ 5 አመት አዱኑ እዛ አንድ ጓደኛ እኔ ለጋብዝህ ብሎኝ መሄድ አልፈለኩም እስከ ማታ አንድ ሰዓት ምናም እዛ በቃ ኦኬ እንሂድ ምናም ተብሎ ለሊት ተኝቼ መጥፎልም አይቻለሁ እኔ እንጂ ይሄን ነገር እናንተ ወስኑበት መጨረሻ ላይ ይወጣል አይወጣም ይሉን ሶ በለሊት የሆነ ህልም አየሁ መጥፎልም መኪና ሲገለበጥ ምናም ነው ይቻል አንተ ታቃለህ ብዬ ወጣሁኝ ከዛ እዛ ወደ ደብረ ሊባኖስ ሲሄድ ሁሌ ሲሄድ እኔ አሁን የኔ ቱር የሚሰራው ኮሚኒቲ ቤዝድ ላይ ነው አይ ሃቭ አ ቢግ ድሪም ምንድነው ያ ድሪሜ እኔ ስማር ድሮ ስማር የሆነ ድርጅት ነበር ደብተር ምናም ይገዛልኝ ለኔም ለወንድሞቼ ምናም አይ ቲንክ ታላቆቼና ለኔ ተገዝቶልናል እሺ ደብተር ይገዙልናል ስክሪፕቶ ምናምን ይሰጡናል ለቤተሰብ ከባድ ነው እንደነገርኩ ብዙ ነን ቤተሰብ ለዛ ሁሉ ሰው አፎርድ ማድረግ ከባድ ነው እና ያ ድርጅት ነው ኦልሞስት በሆነ ጉና አሳድጎናል ብዬ ማስበውና የኔ አሁን ምሰራው ቱር ላይ ከሚገኙ 5%
ሁሉም ቢሆንም ይቀመጥና ያ 5% የሆነ ግዜ ላይ ትምርሱ የተገነባበታል ብዬ ነው ማስበው። ለዛ ነው እኔ ኮሚኒቲ ላይ ነው መሳረው። ኮሚኒቲ ኢን ሴንስ የሆነ አካባቢ ላይ ስትሄድ ሆቴል ላታደር ትችላለህ። እዛ ኮሚኒቲ ላይ ገብተህ መሬት ላይም ይሁን ቴንት ላይም ነው ምናደርው። ሆቴልም ልታደር ትችላለህ ግን ወሬቨር 5%ቱን እኔ ያስቀምጣለሁ። ግን ወደዛ ኮሚኒቲ እንግዶችን ይዘን ስንሄድ አንደኛ ስራ አድል እንፈጥርላቸዋለን፣ ሁለተኛ እዛ አካባቢ ያለ ሰው የሚያቀርበው ነገር ይኖራል ከዛ ገብ ያገኛሉ፣ ሶስተኛ ግን ኦፖርቹኒቲዎች ይኖራሉ። ምናልባት የሆነ ልጆቻቸውን ወስዶ ሊያስተምሩላቸው ይችላሉ ወጭ ወስዶ ምናምንና እንደዚህ አይነት ኦፖርቹኒቲዎች ስላሉ እኔ አሁን ኮሚኒቲ ላይ ነው የምሰራው። በየአካባቢው እንደዚህ ኮሚኒቲዎች አሉ ለኔ እናቶች አባቶች የምላቸው እና እዛ ጋር ያስተማሩኝ ድርጅት አለ። እኔ ደግሞ አድግ ያለው እኔ ደግሞ ነገ ላይ ልጆች የሚማሩበት ትምህርት ቤት መገንባት ፈልጋለሁና እርዳታ ስሰራ እዛኔ እንደነገርኩ ወደዛ ሲሄድ ወደ ደብረ ሊባኖስ ሲሄድ ሲመለሱ እንግዶች የሎካሉን ላይፍ ዩ የኦሮሚያን ካልቸራል ሃውስ ካልቸራል ላይፍ ዩ ብዬ እንዳጋጣሚ አንዴ ይዩ ብዬ እንግዶችን ይዤ ስገባ ሴትዮ አይነ ስውር ናቸው። በጣም የደነገጥኩት ጎጆ ቤት ውስጥ ነው የሚኖሩት ልጆቻቸው ገበሬዎች ናቸው ይሄዳሉ። አንዲት ልጅ አብራቸው ነበረች። እዛ አይ ፕሮሚስ ቱ ማይሰልፍ ያንዳንዱን እንግዳ ይዤ የምሄደውን ካልቸራል ኤክስፒሪየንስ እያልኩኝ እዚህ ቤት አመጣቸዋለሁ። ኦኬ እኔ በግሌ የተወሰነ ገንዘብ ሰጣቸዋለሁ፣ እንግዶቹም የሚሰጧቸው ገንዘብ ካለ ይሰጧቸዋል። እኛ ግን አንድም እንግዳው ካልቸራል ይሄ ሎካል ላይፉ ምን ይመስላል የሚለው እንዲያይ፣ ሁለተኛ ደግሞ ሴትዮዋ የሚረዱበትን መንገድ እፈጥራለሁ። እዛ እንግዶች ይዤ ሲሄድ እኔ የተወሰነ ገንዘብ ሰጣቸዋለሁ፣ እንግዶች ደስ ብሏቸው ገንዘብ ይሰጧቸዋል። አንደኛ ሴትዮዋን ለመርዳት፣ ሁለተኛ በቃ የሆነ ፊልድ ለሚያደርጉት ነገር ምናምን ያን ነገር ማስፋት መቻል አለብኝ ብዬ አሰብኩኝና እያልኩ አሁን ያለኝ የነገርኩህ ድሪም እንግዲህ ኢንሻአላህ ሰክሰስ አድርጓለሁ ብዬ አስባለሁኝ። እኛ ሴትዮ የሚመርቁኝ ምርቃት ከዛ ጉዞ ይጋላ አስተካክለልህና በህልም ያይቼ ሄድኩትኝ መኪናው ሲገለበጥ ምናምን እዛ ልክ ተነስተን እየሄድን እየከበደኝ ነው ውስጤ ወደ ባህር ዳር። አዎ ከብዶኛል፣ በጣም ከብዶኛል። ያ ሱሉልታን ስንሄድ እየደበረኝ ነው ልቁም ልመለስ ምናምን እያልኩኝ ነው። ሰይድ አንተ ታውቃለህ እያልኩኝ ልክ ምንድነች የምትባል ከተማ አለች፣ ደብረ ጽጌ የምትባል ከተማ አለች። ልክ እዛ ጋር ስደርስ የሆነ ነገር ተከፈተልኝ። እዛ ላለ እነዚህ ሊደግፉ ለሚሄዱ እንዳለ ምናምን ያላችሁን በቃ ገንዘብ ስጡኝ፣ ያላችሁን ርዝራሽ ገንዘብ ለሆነ ሰው እርዳታ ሊሰጥ ነው አልኳቸው። 10 ብር ሲያወጣ 50 ብር ሲያወጣ 100 ብር ሲያወጣ ምናምን ከኔ ጋር ጨምሬ ልክ መኪናው ሊያልፍ ሲል አቁሙ አልኩት። እዛ እየሮጥኩ ሴትዮዋ ቤት ገብቼ ማማ አልኳቸው፣ ድምፄን ያውቁታል ባይዘው ገና ከሩቅ ሀርሜኮ ስላቸው እናቴ ማለት ድምፄን ያውቁታል። ልጄ ልጄ ይላሉ። አማርኛ ትንሽ ነው የሚችሉት፣ እኔም ኦሮምኛ ትንሽ ነው የምችለው። በጣም በቃ ድምፄን ያውቁታል። ከሩቅ እንዲህ እያሉ ይወጡ። ስንወጣ እማምዬ መንገድ እየሄድኩኝ ነው ሰላም ልበሎት ብዬ ነው ብዬ ስንት ብር እንደሆነም ትዝ አይለኝ። ብቻ በፌስታል ነው እንደዚህ በፌስታል ነው አረ ነው ስንት ብር ሊሆን እንደሚችል ብዙ ዝርዝር ብር ነው ወስጄ ሰጠኋቸው። ቢሊቭ ሚ ኦር ኖት ከእጄ ገንዘቡ ሲያልፍ የሆነ ነገር እንደዚህ ከሰውነቴ ሲወርድ ይታወቀኝ የሆነ ነገር ማን ደግሞ ሰርፕራይዝ ያርጋችሁ ያልኳችሁ ህልም ይሆናል። ልክ ለሳቸው ሰጥቻቸው የሆነ ነገር ስርግፍ ሲል ታወቀኛል ከኔ ላይ ማለት ነው። የሳቸውን ደስታ ፊታቸው ላይ ያለውን ነገር አይቼ የሆነ ነገር እርግፍ ነው ያለው ከውስጤ። በቃ ጸሎት አርጉልኝ ሺ ማምዬ ብያቸው ወደ መኪና ገባው። እንደነገርኳቸው እርግፍ ባል የሆነ ነገር እዛ መንገድ ተጀምሮ ሹፌሩ የነበረው ሹፌር ለሌላ ሹፌር ቀየረ። እዛው ለነበረው ለጓደኛው ማለት እየነዳው ሲሄድ ፍቼ ላይ የሆነች በግ ትገባበታለች። በጓ ትገባና መኪናው ሲጥጥ ብሎ ይቆማል። በጓ ትገባለች ገሽቷታል እኮ ማለት ጓ ሚል ድምጽ ሰምቻለሁ ውስጥ ጓ ሲል ህልሜ በጓ መኪናው ሲገለበጥ መጣብኝ። ያየሁት ህልም ማለት መኪናው ስትገለበጥ ጓ ሲል እኔ ህልሙን አየዋለሁ። መኪናው ግን ቆሟል። በጓ ጓሚል ድምጽ ሰምቻለሁ። እየሮጠች ስትወጣ ግን አይቻል። ወረድኩ አየዋት በጓን ምንም አልሆነችም። ኢወዝ አ ድሪም አልኩኝ። ይሄ ነበረ በቃ ህልሙ
እዚህ ቦታ ላይ ነበር መኪናው መገልበጥ ያለበት አልኩት። ዝም አልኳቸው አልነገርኳቸው ማንንም ሰው አልነገርኩትም ይሄን። ከዛ ምንድነው ሱጅደል ሽኩር የሚባላል እንደዚህ ጥሩ ነገር ሲሰማና ጥሩ ነገር ሲሰማ ወይም ደስ ሲልህ ምትወርደው ሱጁድ አለና እሱን አደረኩኝ። ከዛ ባህር ዳር ደርሼ ስመጣ ነገርኳቸው ይሄንን ህልም ቤቶኛ እየቸው ነበር እንደዚህ ለመለስም ማስበይ ነበር አፋቸውን ከፍተው ሲሰሙኝ ነበር። እንደዚህ ሲሆን አይቻለሁ መኪናው ሲገለበጥም አይቻለሁ ሜቢ ሲጎዳ ሜቢ ሲሞት። ከዛን ቀን በኋላ በጣም እንደዚህ አይነት ነገር መሰለው ደሞ ጥሩ ነገር ከመጥፎ ነገር ተከላከላለች ማለት ነው። መጥሩ ነገር ሁሌም ቢሆን እሱና እንደዚህ አይነት ሌላ ማንድ ታሪክ አለኝ። ከዛ በኋላ አይ ቲንክ በቃ this is for me ብለ ያ ትክክለኛ ነገር ነው መልካምነት ሁሌም ቢሆን ሁሉ ጊዜ መልካምነት ሁሉ ጊዜ ከፍላል። እሺ የተወለድክ የታደግ የተማርክ ከዛ እንዴት ነው እስከ ቱር ድረስ ያለው ላይፍ ምን ይመስላል? እንዴትስ ነው ሰው ወደ የቱር እንትን እንደ ስራ አድርጎ የሚገባው? ተወልጄ ያደኩት አዲስ አበባ ነው። ኦኬ። ቤተ መንግስቱ ስር ነው ያደኩት። ሳዋሪ የሚባል ስፍራ ነው ተወልጄ ያደኩት። ህይወትን ላይፍን ኦልሞስት አብዛኛውን ነገር እዛ ነው የተማርኩት። ትምህርት ቤትም እዛው መስከረም 2 ከቤተ መንግስቱ ስር ነው የተማርኩት። ከዛ የሆነ ጊዜ ላይ በመንገድ ፕሮጀክት ምክንያት ቤት ይፈርስብና አድጌ ኦልሞስት አይ ቲንክ 14 ምናምን አካባቢ ስደርስ 15 ሜቢ ቤት ሲፈርስ ወደ ፒያሳ ገባን። ካራዶ ዳራ ሶ ከዚህኛው ሳይድ ወደዛኛው ሳይድ ሄድኩኝና ግን አብዛኛውን ህይወቴ እና ታሪክ ያለው አዋሬ ላይ ነው። ትምህርት ያው ቱሪዝም ነው የተማርኩት። እንዴት መረጥከው ቱሪዝም? ላይክ ፓሽኑ ነበር ከልጅነት ጀምሮ ትራቭል ማድረግ ኦር ላይክ ዌር ዲድ ዩ ጌት ዳት? ብዙ ጊዜ ራሴን ጠይቀዋለሁ እኔ ምንድነው ይሄ ወደ ቱሪዝም የከተተኝ ይላል። እርግጥ አስቤበት ነው የተማርኩት ፈልጌም ነው የተማርኩት ግን ከዛ በፊት እኔ ከከተማው ውጪ ማቆ ላይፍ የለም። ማላገር ልጅ አይ ቲንክ ኤሌመንተሪ ያለው ብቻ በትምህርት ቤት እንትን ሄደናል ደብረዘይት ቢሾፍቱ ማለት ልክ ቢሾፍቱ ስገባ እዚ ይለኛል ስቲል አሉ ሰውየው እና ሁሌ ስገባ ልክ ቢሾፍቱ ለኮራም ይላልና ስትገቡ እንትን አለ ይሁን አንድ ተበቃሉ የግንብ ቤት ያላችሁ የዛኔ በትምህርት ቤት ስንገባ ዋናን እችላለሁ ነው አዋሬ ስለተወለድኩ ያው ቀበና ዛው ቀበና ይዋኝና እንደዛ እንደዚህ እንዳሁን ሰዓት ቆሽሽ ድሮ ንጹህ ነበርሽ ልጅ ይያለ ቀበና ድንጋይ ያሸከሙን ምናምን ንዋኝ ነበር ብቻ እንዴ ድንጋይ ያሸከሙ እንዳትሰምጥ ነው ድንጋይ ያሸከሙ ሳይሆን ዛ ድንጋይ ይፈለጥ ድንጋይ ይፈለጥ ነበር። ኦኬ ሰው ድንጋይ ይሸጣሉ ይዛ ሰፈር ልጅና እኛው ልንዋኝ ስንሄድ ድንጋይ እየተሸከምንላቸው ቦታው ላይ እናደርስላቸዋለን አይ ቲንክ እነሱ ጨነው ይሸጣሉ ከዛ ነው ሟኘት ምን ይችላል እንጂ በቃ አይቻል ብቻ በዛ ምናምን አልፈን ዋና ዛ ተለማምደናልና ልክ ቢሾፍቱ ስንገባ መኪናው ገና እንደተከፈተ ትኬት አልቆረጥንም እየተንደረደርን ሄደን ዳይቭ ነው የገባንባቸው ሁለት ልጆች ነው ወጡ ይላሉ ክላሽ ይዘው እና ሁሌ ነው ማስታወሳት ሲሄድ ሲሄድ ነግራቸዋል ያስታወሱኛል እርሶ ህፃን እያለሁ ክላሽ ይዘው ሟኘት አይቻልም እንትኑ ሆራ ከመክፈል አለበት እና ተማሪው እንትን ሳይል እኛ ወርደን ዋና ምንችልኛን እኔን አንድ ሰፈር ልጅ አለ በቃ እኛን ከዛው እጪ ከተማውን ከከተማው ወጥቼ አላቀም በጭራሽ ያቺን ባቻ ነበር ማቃት። ዋው ይገርም ነው ተምሬ ቱሪዝም እንትን በየስክ ጫረስ ድረስ አሉሙስት የተማርኩኝ አላቀም ከከተማው እጪ ሌላ ህይወት አለ ምናም በቲቪ ካልሆነ በስተቀር እሱም ልጅ ነህ ያው ብዙም ምን ያሰብክ ነበር ታዲያ የምትማረው ቱሪዝም ስትማር ላይክ ምን አሁን ወጥቼ ምን አደርግበት አለው ብለህ ነው? ሶ የሆነ አይምሮህ ማቹርድ የሆነ ይመጣል አይደል የሆነ ያደክ ስትሄድ ሶ ኮሌጅ ማን ነው ሃይ ስኩል ልገባስል ማሰብ ጀመርኩ። ሶ መጨረሻ የት ነው ወደፊት አንተ ሰውዬ ምንድነው የምታስበው ወደፊት ምንድነው መሆን ያለብህ ምንድነው መስራት ያለብህ ከራሴ ጋር ነው ማወራው። ጥሩ ፓርትኛ ቤት ብዙ ነን በጣም አይ ቲንክ 6 ወንድም አለኝ ኦልሞስት አጠቃላይ 12 ነን። ዋው በጣም ትልቅ ፋሚሊ ለይርሃም ዋው ፋዘር 12 ልጅ ነው ያለው ዋው ስቲል 12 ልጅ ነውና አብኛ ቤት ስትመጣ አሁን የሚቀጥረው ሳምንት የሆነ እንትን አለ አይደል ትንሽ የባል አለች ሰው ሲመጣ እኛ ቤት በቃ 70 ሰው 80 ሰው ሊወጣ ይችላል እንደዚህ ዘመድ አዝማድ ሲሰበሰባ አይ ቲንክ አንዴ ስቆጥር 30 ምናምን 35 36 ነው ባንድ ስብስብ
የፋዘር ልጅ የልጅ ልጅ አስበው ሆናችሁ አንተ ስንተኛ ነህ? እኔ መሀል ልጅ ነኝ። አይ ቲንክ አምስተኛ ልጅ ነኝ። ስለዚህ አስካንተ በላይ ያገር ሰው ነው አሉ። አዎ ብዙ ናቸው። ስንት አመታችሁ ነው ፋዘር? ስንት አመታችሁ? አርፏል ፋዘር። አይ ቲንክ ነፍስ ይማ አይ ሚን 64 65 አካባቢ ነበር። ኦኬ ኦኬ። እና በጣም ትልቅ ፋሚሊ ነው። ትልቅ ቤተሰብ ነው። እና ምንድነው እኛ ቤት ስናድግ ማንንም ሰው ማንንም አይመክርም። ሰውን አይተተመከር የሚል ህግ አለኛ ቤት። በዛ መንገር ነው ያደግነውና ለሆነ ስለሆነ ነገር ስታስብ ሐሳብ ካለ ከጨነቀህ ብቻ ነው ሄደ እቺ ነገር አስብ ያለው ማለት የምችለው እንጂ ራስህ ነገሮችን ራስህ በራስህ መቆምን ተምር ያለው ከቤትና ለዛ ነው ገና እንደዛ ሃይ ስኩል ስንጀምር ሰው አንተ ሰውዬ ያልኩኝ ለራሴ ምንድነው ታስበው። ከዛ የሆነ ጊዜ እንደዚህ ቆሜ የሆነ ሱቅ ላይ የሊሴ ተማሪዎች መጡ እና የመንግስት ትምህርት ቤት ተማርኩት። እንግሊዘኛ ጎበዝ ነኝ ማለት ፊልም ማያለው እንደኛም እችላለሁ። በፊልም ጎበዝ ነኝ ማለት ፊልም ሳይ በደንብ አድርጌ ነው ማዳመጥ በደንብ እንት ለማድረግ ሞክራለሁና ሲንተፋተፉ እኔ ነበርኩኝና ትንሽ በእንግሊዘኛ ያወራኋቸው ሪሰርች እየሰሩ ነው ገና ተማሪዎች ኤሌመንተሪ ተማሪዎች ናቸው። ከዛ እነሱን ሳይ እነዚህ ልጆች ከየት ነው የመጣችሁት? ከሊሴ አሉኝ። ሊሴ የሚባል ትምህርት ቤት? ኦኬ። ከዛ አንድስ ደግሞ የሰፈር ልጅ ነበረ ሆቴል ነው የሚሰራው እና የኛ የታላቅ ኩያ ነው ሁሉ ዶላር ይዞ ይመጣል ሲያሳያቸው ምናምን ያለውና አይ ከብር መላቀቅ አለብኝ አልከኝ። ለራሴ ማን አይ ቲንክ ከብር መላቀቅ አለብኝ ሶ ከማን ጋር ነው መስራት ያለብኝ ማን ነው ፍላጎቴ ምናምን የሚል ነገር አሰብኩኝ። ከዛ ይሄ የምማሩን ትምህርት ገና ከእንትኔ መስራት ጀምሬያለሁ። ከሃይ ስኩል ይያለ አንተ እንት ማረግ ጀመርኩ ልጅ ይያለሁ ጀምሮ እኔ ብዙ ጊዜ ኢንስፔንድ ማረጉ ከተላልቅ ሰዎች ጋር ነው። ኦኬ። ከነሱ ብዙ ትምርት ማራሉኝ እንደዚህ ለምሳሌ ይሄ በሆነ አጋጣሚ ትልቅ ሰው የነበረ የሆነ ቦታ ላይ ላይፍ ፌል አርጎበት የሆነ ቦታ ላይ መታገኘው ሰው አለ የሆነ ዝቅ ያለ ቦታ ብለህ መታስበውና እነሱ ጋር መታገኘው ሐሳብ እነሱ ጋር የምትሰማው ነገር ትልቅ ነው። ያ እና ብዙ ስመከርም ብዙውን ነገር ሳይሰላደኩ ሶ ስራዬን መምረጥ መቻል አለብኝ የወደፊት ህይወቴን ሳስብ። አዎ ምንድነው መስራት ያለብኝ የሚል ነገር አሰብኩና ከዛ ልጁንም አየሁት ብር አለው ደሞዝ አለው ብር አለው እንደፈልገው ይሆናል በዛ ላይ አሰቡ ፎሬን ከረንሲ ነው ብዙ ጊዜ ይዞም ነው እንዴ ዋይ ናት አልኩኝ። ለምንድነው እኔ የማይኖረኝ? ሌላው ግን ወደ ቱሪዝም ከቶኛል ብዬ የማስበው ሁሌ ሰንሴት ስትገባ አዋሪ መሃል አስፋልት ላይ ማታ ላይ ብዙ ጊዜ ቆም ነበር ለማየት እንደዚህ ከተራራው ስር እንት ስትገባ አሁን ይሄ ከወጨጫ ተራራ ስር ይዛን ያላቆም ጀስ ተራራ ነው ለኔ። ኦኬ። ስሙንም አላቆም ብዙ ምንቱንም አይገባኝም እና ስትገባ ሁሌ ቆሜ በቃ ላይክ በጣም ነው ሰንሴት ሞድ የዘው ሰንሴት ለኔ በጣም ከመልህ በላይ በጣም ሰንሴት ወዳለውና ሁሌ ቆሜ አያታለሁኝ። እሺ በቃ በጣም መሰጣለሁ በጣም ደስ ይለኛል ምናምን አይ ቲንክ እሱ ነገር የሆነ ይገፋኝ ይመስለኛል። ኦኬ። ወደ ኔቸር ወደ ቱሪዝም እንት እንዳደርግና ከዛ ልክ ትምህርት ነጥብ አልመጣ ሲለኝ ኦኬ 12ኛ 10 አዎ ነጥብ አልመጣልኝ። እሺ እርግጥ ጎበዝ ተማሪ ነኝ ነጥቡን ላመጣው ብላ አመጣው ነበር አልፈለኩም ዩኒቨርሲቲ ምናምን የሚባል ነገር አልፈለኩም። ነጥቡ ደግሞ ከመጣ ቤት ያስጨንቁኛል መሄድ አለብኝ ግድ ነው። ጎበዝ ተማሪ ነኝ ማለት እንደዚህ አላጠናም ምናምን ግን ጎበዝ ነኝ ትምህርት በደንብ ነው በቃ አንዴ ካየሁ ይገባኛል። ከዛ ወደ ኮሌጅ ላይፍ ዲሲዥን እዚያ ከባድ ዲሲዥን ወስኛለሁ ነኝ ቀድሜ መማረው ይሄንን ነው ይሄንን መማር አለብኝ ወደዚህ መሄድ አለብኝ ብዬ ወስኛለሁ። አስፈልግም ነበር ሪኳርመንት አልነበረውም ወደ ቱሪዝም ኮሌጅ ለመግባት የ12ኛ ክፍል ፈተና 10 ወይ 10 በ10 ሜትር ይችላል። ኦኬ በ10 ሜትር ይችላልና ሳይው ብዙም ረጅም መማር አልወድም። አዎ ረጅም መጻፍም በጣም ብዙ መጻፋን በበያለው እስካሁን ግን ፍቅር እስከ መቃብርን አላነበብኩም አልወድም ረጅም ነገር አይቀርም። አዎ ረጅም ነገር አይመቸኝም። ያ
ና ብዙ ሰው ይደንቀዋል አላነበብኩትም ስለ ያረፍካት ሞክሮ ወይም በኦዲዮ ቡክ እኔ ከጀመርኩ ግን ረጅም ሲሆንብኝ ያሰለቸኛ ኦዲዮ ቡኮች ሰማሉ ስቲል ሰምቻለሁ በኦዲዮ ግን ግዴታ ደግሞ አትሊስት ረከውን ሰምቷል አዎ ተረከውን አዎ ተረከውን ሰምቻለሁ ግን ካላነበብኩት የሆነ የት ተማርከደ ከዛ የት ገባ ለማማር ከዛ ላይን 4 ኪሎ እሺ ላይን ተማርኩኝ ምናልባት አይ ቲንክ ለ ይሄን ነገር ሶስን ቤት እየተማርኩ እንደሆነ አያቁም ምን እየተማርኩ እንደሆነ ቱሪዝም እንደገባ አያቁም እየተማርኩ እንደሆነ አያቁም ጭራሽ በቃ ደብረ ነገርካት ትምርት ወርቋል በቃ ትምርት ወርቋል ወጥ ተስተገባ ጧት የት ነው ሄድኩ ምትላጭ አይ ሰፈር ነኝ ብዙ ጊዜ ስራ ነበርኝ የራሴን ስራዎች ሰራራለሁ አንዳንድ ሰዎች ሰራራለሁ የሆነሽ ሞባይል ቤትም ነበርችኝና ብቻ በራሳችን እንደነገርኩኛ ቤት ራስን ይችላል ሁሉም ራስን ይችላል የሚቆሙ አይ ቲንክ ቁርስ እንበላለን ራት እንበላለን ምሳ ከጓደኞቻችን ጋር ነው ምንበላ ብዙ ጊዜና ያው እንት ያዩኛል ያን ያህል ግን እንትን ስለሆንኩኝ በቃ ወተ ሰፈር ሙለህ ምናምን ስለምትገባ ስራም የራሳችን ስራዎች ሰራ ነበር ቤትና አከራይ ነበር ምናምን የተወሰነ ጊዜ ሞክሬያለሁ እሱንም መስራትና እንደዚህ ከቤተሰብ ገንዘብ አልጠይቅም ራስን ትችላለህ ብቻ በአንድም ይሁን በሌላ ተወልጃ ደኩበት አካባቢም ገበያ ስለሆነ ብቻ በዛም በዚህም ይያልን ህይወትን እንትናረጋለን ይመስለኛል እኔ ከ13 አመት ጀምሮ ቤት እንዲግዙልኝ ብዬ አላቅ you'll find a way በዚህም በዛም ብለ በቃ we'll find a way እና አያቁም ትምርት እንደምማር wow ስለበራስ ዲሲዥን በራስ ከፍለ የግል ነው መማረው ራሴ ነኝ መከፍለው wow ራሴ ነኝ እንትን ማርከው ስንት ጊዜ ነበር ስልጣነው almost 2 አመት ከም ነው okay በዲፕሎም ነው የተመረኩት nice ከባር እና የሆነ ጊዜ ላይ ሄጂ መስለኛል የሁለት ወር ሜቢ 3 ወር መክፈል አልቻልኩ ኦኬ ወይ ወጣፋኝ በቃ አንዳንዴ የሆነ ቆለፈብኝ ለመንገሩና እዛ ትምርቷ መተውላለብኝ አልኩኝ ነው ወይ እና ብቻ ነው የምጨነቀው ደነገርኩ በጣም የከበደ ነገር ካልመጣ በስተቀር ቤት አልነግራቸውም ለእንደብራዘር ነው እንደማረም እንዲያቋል ፈልግም የሆነ አላ የሆነ ጊዜ ስመረቅ ሰርፕራይዝ ማድረግ ነው ፈልገው እንጂ እንዲ ነው ማንም ሰው እንዲያቃሉ አልፈልግም እዛ ሁለት ወር ኦልሞስት ሶስተኛው ወር መጣብኝ ማለት በጣም ሲጨንቀኝ ብራዘር አይቶ ናስቲ አንተ ልጅ ብሎ አውጥቷወረኝ አያ ፊት ላይ አይቶት ማለት አዎ በጣም ተጨነኩ መሰለኝ ታላቂም ለመጀመሪያ ጊዜ እንደዛ ቆመን በእንደዛ አይነ ኮንቨርሴሽን ስንወራ ቦታው ራሱ ትዝ ይለኛል አሁን ይለም እና ምንድነው አንተ ሊሰሙን ሐሳብ አበዛ ምናምን አሉኝ አያረ ኖርማል ነው ምናምን አልኳቸው ከዛ ያው ግድ መንገር ስለነበረብኝ ነገርኳቸው እየተማርከና በጣም አሪፍ ምንድነው የቸገረህ እንደዚህ እነሱ ከቨር አረጉልኝ ኦልሞስት 5 ወር ዋው ከዛ ድጋሚ ራይዝ አፕ አረኩ ማለት ነው 5 ወር ኦልሞስት ጋፕ አለኝ 2 ወር yes ዛ እንደፈለኩ yes ከዛ ይያልኩ እየተማርኩ ያመቱ መጨረሻ ላይ ጉዞ ወዴት ወደ ሰሚ ከክላሱ ጋር ነው ከክላሱ ጉዞ ከየት ልወጣ ነው ከከተማ ለ11 ቀን just imagine first time ማለት ከቤት ወጥቼ ማላቅ ይችላል እንዴ ዛ ቤት ቀውጢ እንዴ ወዴት 11 ቀን ትምህርት ቤት የምን ትምህርት ማች ጀመርከው ነው ለያምኑኝ ነው አረ እንደዚህ በጭራሽ ትምህርት ቤት ድረስ መጡ ኮሌጅ ድረስ ፋዘር ነፍሱን ይማረው ለብቻው በሌላ መንገድ ማዘር ለብቻው በሌላ መንገድ ማለት ሁለቱ ማመናቀቷቸው አንድ ላይ ደግሞ አልመጡ ፋዘርም ማያምንም ማዘርም አታምንም መምጣታቸውን ደግሞ አላወቁ ማለት እነ ብራዘር መተው አሳምኗቸው ምናምን ነገር ነው ከዛ ልክ ባሱስ ገብቼ ባሱ መንቀሳቀስ ሲጀምር ፋዘርና ይወታል ለይርሃሙ ዲ አልኩኝ ደንግጬ እዛ ከሆነ ጊዜ በኋላ ለካ ማዘርም መታለሽ ኦኬ ሁለቱም ተደብቀው ያዩኝ አጣርተው ነው ለማጣራት ነው የመጡት ለማጣራት አክቹሊ የተማርክ እንደሆነ የምር ነው ወይ የምር ጉዞ እንዳለ ምን ዋው ከዛ ጉዞ ተጀመረ ወደ ሰሜን ወደ ማላቀው ዴስቲኔሽናችሁ የት ነበር ደርሱበት በቃ አዲስ አበባ ይዞራል ከአዲስ አበባ ተጀምረን ጀስት ያያችሁ ምን ይሄ ነው ባህር ዳር ጎንደር ደባርቅ
ሽሬ፣ አክሱም፣ መቀሌ፣ ላሊበላ ምናምን ዞረህ ነው የምትገባው። 11 ቀን ነበር ትርፕ። ሃ ተባለ። ያው እንግዲህ ኮሌጅ ነው ላይፍ አለ ምናምን ታቋል። እዛ ሃ ተባለ የመጀመሪያው ዴስቲኔሽን ደብረ ሊባኖስ። ደብረ ሊባኖስን አይተን ወደ ባህር ዳር ምን ሄደው። ተማሪ ደግሞ ያው ታቋል ያረፍዳልና ብዙ ሰው አርፍዶ ነበር የተነሳነው። በጣም በመሽት ነው ባህር ዳር ገብተን የነበረው ነው። የመጀመሪያው ዴስቲኔሽን ደብረ ሊባኖስ ነበር። አይ ኔቨር ሲን ሰች ካይንድ ኦፍ ጂኦግራፊ እንደዚህ አይነት ነገር ምንድን ነው አልኩኝ። በቃ ምንድን ነው ይሄ ነገር አልኩኝ። ዞር ስትል ፏፏቴን ዞር ስትል በጣም በቃ ይሄ ቫስት የሆነ እንትን ነው የምታየው፣ ጎርጅ ነው የምታየው። በጣም ነው የደነገጥኩት። ከዛ ትዝ ይለኛል ስቲል አሉ አንድ አባት አሉ እዛ ገዳም ደብረ ሊባኖስ ገዳም እና ያው ስትሆን ይንቀለቀላል ተማሪው። ያው ታውቃለህ ኮሌጅ ላይ እናንተ አትንቀልቃሉ ነገር አሉ። ረጋበሉ ልጆች፣ እኛ ከእናንተ የተሻለ ተምረናል፣ ግን ተረጋጉ ሲሉ ትዝ ይለኛል። እዛ እያንዳንዱን ነገር አስጎበኙን ምናምን። አሁን እዛ ስሄድ እኔ አስጎበኛለሁ። እዛ ስደርስና አረሳትም ያቺን ቀን። ተረጋጉ፣ እኛ ከእናንተ በላይ ተምረን ውጭም ድረስ ደርስን ተምረን ነው የመጣ ነው። ትንሽ ነገር አወቅን ብላችሁ ብዙ ነገር ልታጡ ነው። ተረጋጉ ልጆች አሉ። ተማሪው ይመስለኛል በሚበጠብጥበት ሰዓት ያው ገዳም ማደል ስርዓቱን ምናምን ሳያውቅ ሲቀር ነው መሰለኝ እንደዚህ ያሉት። እና አሁን እዛ እንግዲህ ይዤ ስሄድ አንተማ ልጄ አንተ እኮ ጎበዝ ነህ ከእኛም ትሻላለህ ይሉኛል። እኔ ግን ያቺን ቀን አረሳትም። ያቺን የመከሩን ምክር ነው ያረሳትም። እና አንዳንድ ነገሮች ላይ ደርሰህ ስታያቸው እና ቦታው ላይ ሆነን ስትለው በጣም ስሜቱ ፊል ታደርገዋለህ። እና እዛ እሱን አየሁ ኢንክሬዲብል በቃ ማለት ስኬሉ በተለይ ከአንተ ትልቅ ምን ያህል ትልቅ እንደሆነ ስታውቅ ተራሮቹ ሳይዛቸው እንዲህ ከሩቅ ስታያቸው ከአዲስ አበባ ዙሪያ ስታያቸው ምን አለ አዲስ አበባ ምንም እኮ ነገር እኮ ምንም ነገር የለም። ወጣ ማለት ስትጀምር ስታርት ስኬሪንግ የት ነው አልኩኝ። ይሄ ዓለም ማለት የት ነው በቃ ታውቃለህ። በጣም ስቲል እኔ እንግዲህ ኦልሞስት 10 ዓመት አለ 2006 10 ዓመቴ ነው መላለሳል። በጣም ነው መመላለስ በእውነት ነው ማለት። አሁን ላይ እንኳን ቆሜ ስለሱ ቦታ እንዴት አድርጌ እንደምናገር አላውቅም። በጣም የሚደንቅ ቦታ ነው። ምን ሲዝን ላይ ነበር ሄዳችሁት? ክረምት ወደ ግንቦት መጨረሻ አካባቢ ነው እና እየዘነበ ነገር ነበረ። በጣም ግሪን ነው፣ ፏፏቴ አለ። እዛ ላይ ቤተክርስቲያን ስገባ እዛ ገዳም ላይ የምትሰማው ታሪክ የት ነን ነው የምትለው። ትንሽ ገና አይምሮህ ትንሽ ለሆነ ልጅ እያደገ ላለ ልጅ በጣም የሚደንቅ ታሪክ ነው እዛ ስትሰማ የነበረው። እንኳን ይዛኔ ለማንም ሰው የሚደንቅ ነገር ነው። እዛ እሱን አይተን ወደ ባህር ዳር ጉዞ ተጀመረ። አባይ በረሃን ምናምን ታያለ። በስም ነው የምትሰማው። አባይ በረሃ ሲባል በቃ በጣም ትልቅ በረሃ የሆነ እንትን የሆነ ምናምን ይመስል ያን ሁሉ መንገድ በቃ ገባን ገደል እየተባለ እየተጮኸ ምናምን አለፍን። አድጅንን አልፈን ምናምን ማርቆስን ስናልፍ ጨለመ። መሸ በቃ ተማሪ አርፍዷል ነገር ያለ ጀምረን ስንነሳ ባህር ዳር በምሽት የመጀመሪያው ዌልካሚንግ ባህር ዳር ላይ ቢምቢ ነው። ቢምቢ ተዋልኩ። ተበሳስተን ኔክስት ደይ ደግሞ ሲነጋ ጨለማ ስታይ ዛፍ እንዲህ ሲሄድ ስታይ የነበርኩ ልጅ ሲነጋ ሀይቅ ታያለ። የተማጣቀው ነገር ጣናል። ቴ ምንድን ነው አልኩኝ። በቃ በጣም በቃ ለእኔ ህይወቴ ቤስት ኤክስፒሪየንስ የሚባለው ይዛ ነው ኤቨር በቃ እንደዚህ አይነት ነገር በቃ አስቢውም አልሚውም አላውቅም። ከዛ ገዳም ስትገባ ደግሞ የምትሰማው ታሪክ አለ። ይሄ እንደዚህ ነው እንደዚህ ነው ራስን ታስባለ። እኔ 18 19 ዓመት ልጅ ሺዎች ዓመት የቆየ ገዳም ወደኋላ እንደዚህ ነው እንደዚህ ነው ስትባል፣ በዛ ላይ ተፈጥሮ ውበቱ ከተማ ስታይ ሌላ ከተማ ሌላ ሰው ነው የምታየው። ባህሉ አለባበሱ ምናምን ይለይባል። ኦፍኮርስ ተምረዋል፣ ግን በአይነ ስታየው ቲዮሪው ጋር እና ደግሞ በጣም ነው መወደው ነው ይመስለኛል። መጀመሪያም ውስጥ የነበር መሰለኝ በቃ የሚገርም ታይም ነበር። ስፔን አስራ አንድ ቀን አስበው። እዛ ባህር ዳር ጎንደር ጧጧትን የስፖርት ሰራለሁ እና ባህር ዳርም ተነስቼ ዝም ብዬ እሮጣለሁ። ከተማውን እንዴትም ዞሬ የሆነች ህንፃ አይቼ ተመልሼ ሆቴል ይገባል። ጎንደርም እንደዛ እንደዚህ ዞረን ምናምን እንደምንም ሆቴላችን አገኘን። መቀሌ ላይ
ንክ እንደዛ ሰንቀለቀል ሳይክል አገኘውል ሳይክል ከራቢ እየነዳው ወዴት እንደገባው ጠፋኝ ሆቴል ይጠፋኝ ስልኬ ባትሪ ዘግቷል ወዴት ሊድ በጣም ለካን ይርቄ ይጅ ያለው ከከተማው እየነዳው ሳይክልና በስንት መከራ መደቀሲ ነው የሚለው ማው ሆቴላቹ መደቀሲ ማለት መኝታ ቤት ማለት ነው በትግረኛ መደቀሲ መኝታ ቤት ማለት ነው መደቀሻ ማለት አኛ መደቀሻ ነው ንባራዳ ቋንቋ መደቀሲ ማለት መኝታ ቤት ማለት ነው እና መኝታ ቤት አላችሁ መደቀሲ ይሉኛል ከዛ በምን አልኩ ማለት ስልክ ይዘከው ነበር የሆቴሉ ስሙና እኔ ርቄ ይጃለሁ ከነበርኩበት በጣም ሩቅ ነው የሄድኩትኝ እኔ ያላወቅኩትኝ ይሄርኩ አሁን ላይ ይመስለኛል ወደ መሰቦ ነው የወጣሁት መሰቦ ማለት ወደ መሰቦ ሳይሆን ወደ እንትን ወደ ውቅሮ መንገር ነው የወጣሁት እኔ እኛ የነበርነው ታች ወደ ምንድነው የሚባል ሰፈር መሰለ 16 አካባቢ ስለዚህ ሰፈር ቀይረ ከተማውንም ተተመው ጥዬ በልሙስ ከተማውን ጥዬ የወጣሁ ምን ይያየ ይድክ ነው ሳይክል በጣም ነው ሞዱ አረባክ ያው ሳይክል ይሞታል የተባልኩልሽ ነው ሳይክል ባይዘው እስካሁን እየጠበቅን ነው እኛ ሳይክል በጣም ነው ሞዱ እዚህ ከተማ ላይ ከተያዋር ያ ሳይክል የሚነዳው ልጅ ነበር ብባለው በጣም ነው ሳይክል ሞደውና ሳይክል ላይ ሶጣም ሌላ ዓለም አለ ልክ እንደ ትራቭል እንደማርክ ሳይክል ላይ ሶጣ በቃ ይሆን ዓለም አለኝ ሰው አልሰማም ብቻ ይሆን ዓለም አለኝ ኢንጆይ ነው ማረገው ሪሊ ዲፕ ኢንጆይ ነው ማረገውና በቃ በዛ መንገር ነው መሰለኝ ጠፋው እንዴት ተመለስክ ታዲያ ሳይክል እየነዳው በቃ እዚ ነው እዚያ ነው ስልክ ቻርጅ ለማድረግ ሞክራለሁ ብቻ እዚ ለኛል የሆነ ስላይድ የሚያረክ ስልክ ነው ኦኬ የሆነ ስላይድ የሚያረክ ኖኪያ ስልክ ነው እና ቻርጀሩ አቺ ቀጭኗ ታስተውሳት አላችሁ እነዚህ እንዴት የምትሰካው አዎ አዎ የሆነች መርፌ የምትመስል አዎ በሱ ነው የሚሰካው ቻርጀሩን ኬት ላምጣ በቃ እዛ እንዳጋጣሚ ይሄርኩ ሁለት ልጆች አገኘው ከናንተ ጋር ይመጡ ይሄ ከኛ ጋር ይመጡ ምን ሲያርጉ ወክ ሲያርጉ አቤት እንዴት ደስ እንዳለ አካላት ነው መቀሪብ ያገኘው እንዴት ደስ እንዳለኝ ከዛ እነሱ ወደ ሌላ ቦታ እየሄዱ ነው ጭራሽ ማለት እኔ ሳይክሊን እጅ ከተላቸዋል ጉዳያቸውን ጨርሰው ምን ብለው አንነገርካቸው ለክ ጠፍቶብህ እንደሆነ ኦፍኮርስ ኧረ እኔ ጠፍቶብኝ ነው አልኳቸው እነሱ የዛ ሀገር ሰው አብሯቸው ነበር የመቀሌ ሰው ይመስል እነሱ መረቋሉ ከሆቴሉ ያሳው ይዟቸው ሄደው እዛ መጨረሻ ላይ እንደምንም ሆቴል ጠፍቶ አይደለም አይደል አይደለም የዛ ሀገር ልጅ ዘመድ አለው አንደኛው ልጅና ከነሱ ጋር ኦኬ እዛ ሁለተኛ አልኩ አይለመደኝም ብዬ ከዛ ዞረን ብቻ በአፋር ለመጣችሁት ወይስ መልሳችሁ በደስ በኮምቦልቻ በላሊበላ በደስ ከዛ ከላሊበላ ወጥተን በወልዲያ ኮምቦልቻ ደስ ኮምቦልቻ አድርገን ከዛ በሰሜን ተራሮች ምናምን አይተን እኔ በጣም የሚገርም ኤክስፒሪየንስ አለምን አይተን መጣ ደረ አለም ቢልድ አለም አንድ ሁለት ምን ነበር የተሰማና ምን ወሰንክ እዛኔ ነው በቃ ትክክለኛ መንገድ ላይ ነው ያለሁት ብለህ አሰብክ? ልክ ሰሜን ሲሄድ ኮፍያ ገዝቻለሁ የሆነ ገባ ሰሜን ተራሮች ላይ አይ ሳይሆን አለ ሰሜን ተራሮች ላይ በጣም ነው የሚቀዘቅስ ታቋለ ከሰሜን ተራሮች ብሔራዊ ፓርክ ማለት ሄዳል እንዴ ነው አይ እንዲሁ በሪስት ሳይሆን ኢትስ ኮልድ በጣም ኮልድ ነው ከ3300 በላይ ነው ኦልሞስት 4000 ምናምን አብዛኛው ከ3700 በላይ ነው ቀዘቀዛል አካባቢ ዛካብ ያሉ ልጆች የሆነ በክር ነገር አድርገው የሚሰሩት ኮፍያ አለ እንዴ ቁጭ የምትለው አለ እንደዚህ ቁጭ የምትል ኮፍያ አለች ሙቀት ትሰጣለች እና ስመጣ ሲሄድ ቀየ ነበርኩልሽ ስመጣ ያው ብራውን ሌላ ከለር ይሻለው እና እሱ እንደዚህ አድርጋለሁ ብዙ ሶቪኒር ገዝቻለሁ እሱ በቃ እኔ ስታምፕ ነው I will not stop traveling ነው ያልኩት that was my stamp እና አርጌው ነው እንደዚህ ከተማ ላይ አድርጌው ቆምጣ አርጌያለሁ እሱን አርጌያለሁ ያ ቆምጣ ስለ ይሄ የባህላዊ ቆምጣ ነው የምዛው ልብ ገስተመጣ የሰቆጣ ቆምጣ እሱን አርገን ወጣው ኖ እዛ ገዝቼ አድርጌው ነው የመጣሁት እና ሸበጠ ነገር አይ ቲንክ ኖ እንደዚህ ቡትስ ነገር ነው ያደረኩት ትንሽ ኦዳሎ ነበር ስታይሉ መቀየር ወደዛ የለም የለም በቃ እዛ ጋር ሆነ ላይፌ ነኝ ያ በቃ እንትን ነኝ እኔ የሆነ ነገር ከወደድኩ ወደድኩ ዋው ማለት ተለወጥኩ በቃ ሊትራሊ ከዛ በኋላ ኦልሞስት እንደዚህ እነት ልብስ መልበስ ራሱ አቆም የነበረ አረባክ በእውነት የራሴን አንድ ዲዛይነር ነበርኝ
የራሴን ባህላዊ ልብሶች አሰራ ነበር። ዋው ወልሙስት ራስታውኝ ነበር ማለት ይችላል። ብዙን ጊዜ ራስታ ልብሶች ልብስ ነበር። እንደዚህ አይነት ነገር ነው ግን ባህል የተሆነ የተቀላቀለባቸው አንድ ወጋየው የሚባል ዲዛይነር ነበርና እንቃሱ ይሰራልኛል። ዲዛይን ያወጣልሃል ራሱ? አዎ ጃኬቶች ምናምን ምለብሳቸው ልብሶች ምናምን በጣም ነው ወደድኩት ኢትዮጵያዊነቴ። ከዛ ማን ነው የሚሰፋል ከጥሩ ደሞ ዲዛይን ራሱ? እሱ ነው ብዙ ጊዜ እሱ ነበር የሚሰፋል። በቁምጣ ምናምን ነበር ምጓዘው። ይሄ በሰቆጣ ቁምጣ ምናምን ምጓዛል። ከተማ ውስጥ ነው ወይስ ከተማ ውስጥ ቁምጣ? ከተማ ውስጥ ስቴዲየም ገባ ነበር ኳስ ለማየት። አረ ዋክ አይ ስዌር ስቴዲየም ሄዳለሁ ኳስ ለማየት እና ሰው ሁሉ ይደንቃል ነው የሚመለከት። ኮፊዋን አንዳንድ የሆነ ኢቨንት ሲኖረኝ አደርጋታለሁ። እኔ ራሴን ላይፍ ጀመርኩኝ። እኔ ያየሁት ዓለም ዛጋ ያየሁት ነገር ለኔ ማንንም ሰው ምንም ነገር ቢል እኔ የሚመለከተኝ አይደል። ዛጋ ነው የኔ ደስታ ገብቷል። ዛጋ ያለው ሰው ነው ልክ ብየኔ ያሰብኩት። ተፈጥሮ ልክ ነው፣ ምግቡ ልክ ነው፣ አየሩ ልክ ነው፣ ውሃው ልክ ነው። አንተ ከቧን በኋላ ተቀዳት ይችላል። ዛጋ ግን ከምንጭ ቀርተው ሲጠጡት እና ሄዳ አብረ ፊል ስታርገው it's different. እኔ ካደኩበት ካየሁት እንትን ካልኩት ባህል ይወጣ ነውና ወደድኩት በጣም። ማለት ከልቤ ነው ወደድኩት። ከዛ ጋር ነው ኢትዮጵያዊነት አልኩኝ። ከዛም ደግሞ ስታየው እዛኔ እኛ ኮሌጅ በነበርንበት ሰዓት 86% ነው ምናምን የኢትዮጵያ ህዝብ ገበሬ ነው። So I think ታዲያ ትክክለኛው ሰው ገበሬ ነው ብየወሰንኩኝ ለራሴ። በጣም ደስ የሚል ጊዜ ሆነልኝ ለኔ በቃ። አማሪሽ ነበር። ያ ኦኬ። ለክ ቱሪዝም ገብተህ ከምትማረው ትምህርታን ጉዞ በጣም አይ ቲንክ በጣም ብዙ ኢምፕሪንት አድርጎባል ኢንፍሉዌንስ አድርጓልና ግን በአጠቃላይ ኤክስፔክት ያደረከው ነገር ነበር ትምህርቱ ላይ ለክ ዲጁ አክቹሊ ኢንጆይ ኢት ስትማር ለክ ቲዮሪውን ፓርቲስፔሽን? ያ መጀመሪያ ላይ በተለይ ስትማር ታቆ የለ ሁሌ ምንም አይነት ክላስ ሲጀምር መጀመሪያ ላይ ከቢዝነስ አንግል የሚነግሩህ ነገር አለ። ይሄ ስራ እንደዚህ ነው እንደዚህ አይነት ኦፖርቹኒቲዎች አሉት ይሉሃል ምናምን። ከዛ በላይ ግን ልክ ስንጀምር አካባቢ አንድ ሰው ነበሩ ዶክተር አያሉ ሲሳይ ይባላሉና እሺ ብዙ መጻፍ ጽፈዋሉ። በጊዜው አደው ነው አሁን ያለውን ሁኔታ እሳቸውኛን በሚያስተምሩብን ሰዓት ብቻኛ በቱሪዝም ፒኤችዲ ያላቸው ሰው እሳቸው ነበሩ። ዶክተር ማን ያልከው? ዶክተር አያሉ ሲሳይ ምናልባት ስማቸውን ካወቁ ብዙ መጻፍ ጽፈዋሉ ቱሪዝም ላይ ብዙ የሰሩ ሰው ናቸው። እና ስንጀምር ምናሉን ቱር ጋይድ መሆን ማለት አምባሳደር መሆን ማለት ነው አሉ። ያ ምክንያቱም አምባሳደር ነህ ለሀገር፣ ሀገርህን ነው የምታስተዋውቀው፣ የሀገርህን ነገር ነው የምታሳየው። በሌላ ቋንቋ ሀገርህን ነው የምትሸጠው አሉ። ሀገር መሸጥ ማለት እንደዛ አይደለም እንደዛ አታስቡት ምናምን አሉ። እና ብዙ ደግሞ ታሪክ ትማራል። በጣም ያው ይሄ የታሪካዊ መጽሐፍቶችን ዶክተር አያሉ ሲሳያ እና አምባሳደር ናችሁ። ፕሩፍ ያልተደረጋችሁ ላይሰንስ ማለት እንትን ያልሆናችሁ አምባሳደር ያልተባላችሁ ግን ዩ አር ሪል አምባሳደር አሉ። አይ ፊል ፕራውድ። ኦኬ ሀገሬ ነው እና እንደዚህ አምባሳደር ይሄ ነው ስራው፣ ሀገር ማስተዋወቅ ነው፣ ከዛ ለሀገር የሆነ ነገር ማድረግ ነው። ኦፍ ኮርስ በደስታ አልኩኝ። ከዛ ትምርቱ ያው ቋንቋ አለው። ምን ነበር የምትማሩት ቋንቋ? ፍሬንች እና እንግሊሽ ነበር። ግን መጨረሻ አካባቢ ላይ ግራጁዌት ልናደርግ ስንል አንድ ቻይና የመጣ ቻይንኛ ሊያስተምረን፣ በጣም ነው የደነቀኝ። ቻይና የሚሏት ሀገር አልኩኝ። ታውቃለህ እንዴት ቢያስቡ ነው አልኩኝ። ከሀገራቸው እንግሊዝኛ የሚያወራ እንግሊዝኛውም ብዙ አይደለም። ከእኛ ጋር ራሱ በመከራ ነው በእንግሊዝኛ የምንግባባው። ግን የእኛ እንግዶች ሲመጡ እንዲቸገሩ አንፈልግም ብለው ቻይንኛ እኛ ሊያስተምረን ሲመጣ ዋው አልኩኝ። እንዴት ነው የሚያስቡት እነዚህ ሰዎች አልኩኝ። ከዛ እሱን የተወሰነ ጊዜ ተምሬ ሰርተፍኬት ሰጡኝ። የቻይኒዝ ቻይንኛው ና ፈረንሳይኛ አንድ አመት ቻይንኛ ትችላለ አጠፋም ትንሽ። ከዛ በኋላ ተማርኩኝ። ውሃ ስጥኝ ምናምን አትሊስት አልጋ ምናምን ማለት አያቅተኝ። ከዛ በኋላ ተማርኩኝ ቋንቋ። ያው ታውቁታላችሁ ሰው ያስፈልጋል ቋንቋ። ፍሬንች አንድ አመት ተምሬያለሁ ግን ብዙም አይደለሁም። የሚያወራ ሰው ያስፈልጋል። ሄርሜላ ጠይቄዎች አሉሽ?
ኦኬ ሶ እነዚህ ከእንትን ከኦዲንስ የመጡ ጥያቄዎች ናቸው። አብዛኛው እንትን ብላል ጠይቃችሁታል። እሺ ዳግም ዛሬ ኦኬ ሶ አው በጣም በተደጋጋሚ የተጠየቀው ምንድነው እንደዚህ ትራቭል ማረግህ በተለያየ ቦታ እንትን ማረግህ ላይፍ ላይ ወይም ደግሞ ዓለምን መታየበት ሰዎችን መታየበት መንገድ እንዲቀየር አርጎታል ወይ በምን መልኩስ ቀየረው ሚለው ነው። ትራቭል ማድረጌ አንደኛ ሰውን የማይበት መንገድ ንቅድምም ነግራችኋለሁና ለኔ ትክክለኛው ቦታ ትክክለኛው ሰው እዛ ጋር ያለው ብዬ እንዳስብ አድርጎኛል። በተለያየ አካባቢ ላይ ያለ ሰው በተለይ ለእንግዳ ያለው ክብር ኦልሞስት በየትኛውም የኢትዮጵያ ክፍል ለእንግዳ ያለው ክብር አንድ አይነት ነው። እንግዳ ስትሆን በቃ እንደውም የሆነ ጊዜ ላይ የሆኑ አፍሪካኖች ወንድሞች ጋር እንደዚህ እንትን ነበርን ላይቭ ነበርንና ይሄ የአፍሪካ እንትን ነው አሉኝ ስነግራቸው። ማለት እንግዳ ሲመጣ ደስ ብሎት የሚያስተናግድ እንግዳ ሲመጣ አልገኝ ካለቀኩ የሚል ማህበረሰብ አፍሪካውስ ብቻ ነው ያለው። አውሮፓ ብትሄድ ምናምን ሂድ ሆቴልህ ነው የሚልህ። ሆቴልህ ሂድና እደር ነው የሚልህ። እና እኔ እንዲህ ትራቭል ማድረጌ በጣም በቃ ይሄ ሰውን እንድወዱ አድርጎኛል። በዛ ላይ ሰውን ከመወደዴ ደግሞ ዲፕ ወደ ሰው እንድሄድ አድርጎኛል። እውነት ነው፣ ደስታም ነው፣ ፍቅርም ነው የምለው ነገር እዛ ላይ እንድሄድ አድርጎኛል። እና ትራቭል ማድረጌ ለእኔ the best decision ever የመማሪ ትራቭልን መምረጤ the best decision ever አመለው። አፍሪካን ቱር ማድረግ ሐሳብ አለ ከኢትዮጵያ ጫም ተነስተ ለዛን አንዲስከቨርድ አፍሪካ አልከት የት ይላል እስከ ከኢትዮጵያ እጪ መጀመሪያ ኢትዮጵያን እንጨርስ ብለናል። የመጀመሪያ አፍሪካ ሀገርስ መጎብኘት ተፈልገትኛ? አይ ቲንክ ይሄዳል መሰለኝ። አልሄድኩም አልሄድኩም ኬንያ ሄድኩም። ገርማል ፓስፖርት ራስ ካወጣ 15 ቀን አልሆነኝ። አረ አሁን ግን ጓዝ ኮንግራቹሌሽን ኢትዮጵያን ሳልጨርስ የስ ገባኛል። ኢትዮጵያን ሳልጨርስ አልወጣም የሚል ህግ አለ። ህግን አከብራለሁ። ኦኬ የት ነው መጀመሪያ የምትሄደው? ግን ማሊ ልሄድ ነው። ማሊ? አዎ ማሊን በጣም ነው የምወዳት። የማሊን ሙዚቃዎች ሰምታችኋቸው ታውቃላችሁ? ዴዘርት ብሉዝ ፉ ማለት ፈልጋለሁ። ፉ ነው ያልሰማችሁ አዳምጡ፣ አዳምጡ። የማሊ ሙዚቃ በጣም በጣም የሆነ እንትን ውስጥ ይከተኛል። የሆነ ሌላ ዓለም ውስጥ ነው የሚከተኝ። እንትናቸው ይመቸኛል ምናምን። እቺ ምንድነው ቲምቡክቱ የሚባል እንትን አላቸው። ጊታር ነው ምንድነው? ይሁን ጊታር የሚመስል ጊታር ይጠቀማሉ። ስና ሪሊ ጊታር ዶር ኦልሶ ጊታርም አላቸው። በጣም በጣም በተለይ ለብሉዝ እና ለሮክ ኤን ሮል እንትን በጣም ኢንፍሉዌንስ አለ የነሱ ሙዚቃ። በጣም ይለያል በቃ የነሱ እንትን ምናምን ኮምፕሊት ዲፈረንት አቸው። እንትን እያወራህ ነበረ እርጥብ የጀመረችው ልጅ ማነች በልዩ ነው ምናምን ትባላለች ብለህ በልዩ ያንተ እምነት ነው ወይስ የምር ፋንት ጀመረችው ብለህ? እንግዲህ በልዩ ትባላለች እኔ ከሰማሁት ቀበና አካባቢ ጋር ነው እርጥብ ተጀምሯል ብለን። እርጥብ ምግቡን ነው ባይዘው እርጥብ አጣቁን። አዎ እርጥብ ምግቡንና በጣም ልጅ ይያልን ጀምሮ እኛ እርጥብ እንበላ ነበርና እሷ ጋር ነው ከዛ በፊት አይተናናቀ ሰምተንም አናቀ። እኔ ግን እኔና አካባቢ ላይ መቼ የዩኒቨርሲቲ ተማሪ ዩኒቨርሲቲ ገባና ይቀርብ ጊዜ በቃ 2008 2008 2008 2001 2002 ነው ማለት ነው። አራዋክ ያ ከዛ የሆነ ሳለ እኮ ፌመስ እንደውም አስቱ ይያልን ተዚላል 4 ኪሎ ሄደን ብላ እርጥብ ነበር ይባላል። አሁን መርገር ቤትም ገባ የቀበነው እርጥብ ቤት እንዲታል አታውቁ? ቀበና እዚህ ቤተክርስቲያን ኪዳነ ምሕረት ጋር አኔ እንጃ ሪም ተዚ ሚሊንግ የሆነ ልጅ አለ ምናምን ነበር ይባላል 4 ኪሎ አካባቢ ላይ ዩኒቨርሲቲ ተማሪዎች እርጥም ይባል ምግብ ነው ፌመስ ከሆነ በኋላ ነው ቆይ ያዛን ይመስል ከዛ ፊት አላቃቸው ነው እስቲ ቆይ እሱ ነገር ማጥራት መቻላል። ግን አለች ልጅቷ ብዙ ሰዎች ስላሉኝ ነው እኔ በልዩ ትባላለች። የሆነች አንድ ቀይ ልጅ ነበረች 2001 ምናምን አሁን የለችም የሆነ ቤት ከፍታ ነበር አይ ቲንክ አቆማለች እየፈለኩ በዛን ይመስል ቪዲዮ ላይ እየፈለኳት ነው ስቲል የት ነው የጀመረችው ይላል። ማለት ቤቷ ሙሉ ነው በቃ እንዴት እንደሆነ አላውቅም እዛ ቤት ነው ምግብ ይበላል። ሶስት ሆነ ገብተ ሰባት ምግብ ልትበላ ትችላል እንዴት እንደሆነ አላውቅም ይበላል እዛ ቤት ምግብ። እስቲ እንግዲህ ይጣራሉ ካላችሁ አገናኙት በልዩን አራቃታሉ። አይ አለች አሁን የለችም እኮ ስላልከኝ ነው ቤቷን ትተዋለች ስራዋ ቦታዋን አይ ቲንክ ቀየረውባት ምናምን እንደዚህ አርከበ ቤት ላይ ነበር ትሰራ የነበረው። ኦኬ አርከበ ቤት ላይ ለዛ ነው
97-98 ነው አርካቢ ቤቶች የተከፈቱትና ኦልሞስት ይዛን ያካባብን ይጀመረችው ለዛ ነው እሷ ይቀርማል ብዬ የማስበው እስቲ እናጠራለን ዩቲዩብ ላይ እንግዲህ ሰው እንዴ ነው እንትን የሚለ አሁን አንተም ለሰዎች እርዳታ የሚፈልጉ ሰዎች ልታገኝ ትችላለህ ምናምን እንደውም በቀደም ያዩት ቪዲዮ ላይ አይ ቲንክ ሀገር ወጥተው ሊቢያ ላይ መሰለኝ ካልተሳሳትኩ ቤተሰቦቻቸው እየፈለጓቸው ያሉ ሰዎች አሉ ስለሱ እስቲ ትንሽ በላይ ምናልባት ሊወጣ የሚያስበ ሰው ሊኖር ይችላል አይታወቅም ምንድን ነው መሰለህ እኔ እንደዚህ አይነት ነገር ላይ ኢንቮልቭ አላደርግም ነበር በተለይ የሆነ ጊዜ ላይ የሆነ እንደዚህ ገንዘብ ተሰጥቷት አንድ ሴትዮ ሲባል እችል ንግጥኩኝ አለ እንዴ እንደዚህ አይነት ነገር አልኩኝ በጣም እንትኑ ይከባድ በተለይ እንደዚህ መልካም ነገር ልትሰራ ያሰበ ሰው ላይ እንደዚህ አይነት ነገር አለ ሲባል ላንተ በጣም ከባድ እና በውስጥ መስራት ይሻላል ለነፍስህ አንዳንዴ ግዴታ የምሰራው ለምሳሌ ለሰዎች የሆነ ነገር ኮንትሪቢዩት ተደርጎ ሌላ ነገር ያደርጋል ብዬ ካስብኩኝ በራስም ታደርጋቸው ነገር ብቻን ከማድረግ ደግሞ ህዝብ ጋር አብረ ማድረግ አድቫንቴጅ ነው እሱ ነገሩ ነው አሁን ለምሳሌ የሆነ ነገር አንተ ልታደርግ ትችላለህ ግን ያንተ ጥሪ ሌሎች ነገሮችን አምጥቶ ሰዎችን ሞር የሚረዳ ከሆነ ብዬ ነው እንጂ በእንትኑ አላምንም እኔ ሲጀመር በሱ ነገር አላምን ግን ፐብሊሳይዙ የተሻለ ነገር ያመጣል ወይ የሚለውን ነገር ሳምንበት ነው እና እነዚህ የወጡ ልጆች ብዙ ልጆች ናቸው የወጡት በአሁን ሰዓት በጣም ብዙ ሰው እየተሰደደ እዛ ከምንም ነገር በላይ የሚያስጨንቀህ ምን መሰለ እርዳታ መስራቱ መፖሰቱ እኮ ኖርማል ነገር አንተ የምታደርገው ትንሹ ነገር ግን ኮንተንቱን ከየት አመጣል ለምሳሌ አንድን እርዳታ ለማሰባሰብ ኮንተንት መኖር መቻል አለበት አይከች የሆነ ሰዎች አዝነው እንትን ሊያደርጉ የሚችሉበት ነገር መፍጠር መቻል አለበት እና ረጅም ጊዜ እኔ እንደዚህ ብለው የሰፈሮቻቸው ልጆች ሲጠይቁኝ እኔ ችግር የለብኝ መርዳት ለኔ በፖስት ከሆነ ለኔ እድለኛ ነኝ እዚህ ደረጃ ተጠርቼ እንደዚህ ማድረጌ ግን ኮንተንት ያስፈልጋል የኮንተንት ሐሳብ ያለው ሰው መኖር መቻል አለበት ሰው አይከች አድርጎ ሰው አዝኑ ሊረዳ ስክሮል ያደርግባል ስደት በጣም ከባድ ነገር ነው እኔ አላቆም ግን በጣም ከባድ ነገር እኔ የሆነ ቪዲዮአቸው ላይ ይቻለው ለፐብሊክ የማይወጣ ሲገረፉ ነው ራቁታቸው ነው በጣም ከባድ ያ አኔ በጣም ከባድ ማለት አንዳንድ ችግሮች ሲነገሩና ስትኖርባቸው አንድንም ሳይሆን ማንኛውም ችግር የተለያየ ነው ግን ያንን ቪዲዮን ካየው በኋላ በጣም ነው የሚዘገነን የባሳ አላገረና ትልቀቅ ይባላል ያ እና ማገሩ ሊለቅ ያሰበ ሰው ካለ የባሰም አለ እኔ እንዴት እንደሆነም አላውቅም እንግሊዝ ወደ ምንድነው ለትልቅ ነው ይባላል ስደተኞቿን ወደ ሩዋንዳ ነው ጓንዳ ነው ጓንዳ ነው ታው ነው የሚቀልሉ ሰው ደግሞ ወደ እንግሊዝ እየተሰደደ ነው እንዴት እንደሆነ አላውቅም ሚገርም ነው በጣም ከባድ ለኛ ተመልካቾች የት ይሄዱ ኢትዮጵያ ለበጎኝነት ለሚፈልጉ ሰዎች በቃ አንድ ማየት ያለባችሁ ሁሉም ሰው ማየት አለበት የምትለው ቦታ ያጣላኝ ያጣላኝ ችግር የለም አማራጩ ብዙ ከምድር ልውጣ ካላችሁ አፋር ዳሎልን ሳታዩ በጭራሽ ከምድር ልውጣ አንዳንዴ ምን አይነት እንትን እናደርጋለን መሰለኝ ለእንግዶቼ እኔ እናንተ ይሄንን ፓኬጅ ገዝታችሁ ምድር ላይ እንብላችሁ ፊል ካረጋችሁ ገንዘብን መልሳልን እንብልበት አጋጣሚ በጣም ይለይ ምድር አፋር ዳሎል ኤርታሌ ምናም ባለፈው ዛ ነበርኩኝና ማለት ሁሌ ሄዳለሁ እኔ እንደውም በአመት ሁለቴ ምናም ቢሄር አሉ ሁሌ የሚመላለሱ ቃሚ ገርም ነው ወቀ ሚገርም ነው ዛሬ አይተው ምታየው ከለር ነገ ሌላ ከሰዓት በኋላ ሌላ ዛሬ ቡኒ ከሆነ ከነገውዳ ቢጫ ሊሆን ይችላል ወር ሌላ ነገር ቀይ ሊሆን ይችላል እና በጭራሽ በቃ ምድር ያለ አይመስልም ሙቀቱስ እንዴት ሙቀቱ ሲዝን አለው እዚህ ክረምት ሲሆን እዛ በጣም ሃይ ነው አረባ እዚህ ክረምት ሲሆን እዛ ሰዓት ነው ኦልሞስት መግባት የማይቻልበት ደረጃ ይሆናል አንዳንድ 58 ምናም እዚ ወደ ህዳር ስንት ነው ኖርማል በቃ ከጠቀምት ጀምሮ አሪፍ ስንት ነው ኖርማል ቴምፕሬቸር ኖርማሉ 32 33 34 38 ድረስ ግን ደነገርኩ እዚ ሮይኒ ሲዝን ላይ እዛ በጣም ከባድ 58 ሊደርስ ይችላል እዚ ጭራሽ ሰው ማይድም ማለት ይዛኔ ከባድ ሜልት ነው ታረቀ
ብዙም አይችል ሰው አለ። እሺ ሄርም ሶሊላንግ ደሞ አሁን ላይ ቴክኖሎጂ ኢንሃንስመንት መጨመረ ቁጥር ቱሪዝም ላይ ምን አይነት እንትን ያሳድራል ወታስባል? ቀርታ የቴክኖሎጂ ኢንሃንስመንት መጨመረ ቁጥር ቱሪዝም ላይ ምን አይነት ኢፌክት ኖራል ወታስባል? እንግዲህ የአብዛኛው ሰው ሌላ ሀገር ላይ ያለው ትሬንድ አብዛኛው ጎብኚ ዶሜስቲክ ነው ወይም ያገሩ ሰው ነው። ኢትዮጵያ ውስጥ አሁን ሃይኪንግ በደንብ እየተለመደ ነው። ይሄ ሃይኪንግ ካምፒንግ በደንብ እየተለመደ ነው። እሱ ደግሞ አብዛኛው ኢንፍሉዌንሱ የሶሻል ሚዲያ ነው። ስለዚህ ኢትዮጵያ አሁን የኢትዮጵያ ሃይ ሲዝን የሚባለው አይ ቲንክ 3 ወር አካባቢ ነው። ፍሮም ዲሴምበር ቱ ማርች ድረስ ዲሴምበር ጃንዋሪ ፌብራሪ ፒክ የሚያደርገው ፒክ ሲዝኑ ማለት ነው። ከዛ በኋላ ሎው ነው ብዙ ጊዜ ካያቸው። ከዛ በኋላ ብዙም ቱሪስት የለም። ሃይ ሲዝኑ ይዛኔ ነው። ይዛኔ በቃ ቱሪስት ይመጣል ይሄዳል። የነሱ ሆሊዴያቸው ብዙ ጊዜ እዛ ላይ እንትን ስላደረገ ማለት ነው። ስለዚህ ቴክኖሎጂው እንትን ያደረገ በሄደ ቁጥር የበዛ በሄደ ቁጥር ወይም ደግሞ ፖስቱ ቡስቱ ምኑ ይሄደ የበዛ በሄደ ቁጥር ዶሜስቲኩ እየሰፋ ይመጣል። ዶሜስቲኩ ደግሞ እንደዛ እንትን የሚል ከሆነ ይሄ ቱሪስቱን ብቻ የምጠብቀው ነገር እየቀነሰ ይመጣል። ይሄ እንደውም የሆነ ጊዜ ላይ እኮ ቻይና ሰማ ወደ 205 ሚሊዮን ህዝብ ነው ዶሜስቲኩ ራሱ ሙቭ የሚያደርገው። ኢትዮጵያ ህዝብ ደግሞ ትልቁ ችግሩ በቃ አንድ ቦታ ላይ ነው ቁጭ ብሎ ትራቭልስ ታደርግ ባይ ዘ ወይ አይ ካያቸው እኮ እዚህ ከተማ ላይ ያሉ ኤክስፓቶች ምናምን ካርብ ከሰዓት ላይ ጠፍቷል ያሉ መኪናቸውን ይዘው ውሻቸውን ይዘው ምናምን ጭው የሆነ ሀገር ናቸው እንጆ አድርገው ምናምን ሁድ ከሰዓት ላይ ይመለሳል። ኢኮኖሚ መስላል የኛ ሀገር ሰው ብዙ የማይጎበኘው ወይስ የልምድ ጉዳይ ነው? አይ ቲንክ ኢኮኖሚ ሊዘው የሚችል ሰው አለ ብዙ ሰው። ግን ከዛ በላይ ኢኮኖሚ ያለው ሐሳቡ የሌለው ድካም የሚመስለው አይመቸው ሰው አለ በጣም ኖ ማለም መጨት አይመስልኝ ኖ ብለን ስላልገባው ነው የሚመስልኝ። ያ ዎኪንግ ፓርት ፀሐይ ላይ መራመድ ፓርቷ በቃ አይመቸው ሰው አለ እኮ አለም መጨት አይደለም ስላላወቀው ነው ያልተመቸው። ቢያቀው ግን አሁን እኮ ኦልሞስት እኮ እንደውም ከመሮጥ እኮ ወክ ማድረግ አብሮ ኬዶ ግን የረገሙ ሰዎች ይሉ አንተ እንደውም ያልማማል ነው ብለ እንሳድስ ይዘኝስ አረስም ተነቅሎብኛል ስንት ሰው ፌን ተነቅለውብኛል። የሆኑ ኮሪያኖች አንዴ እዚህ ጉራጌ ይጃቸው ይርኩኝ እንዴ ቆመ ተራራ ነው እና አንዴ ከገባህ ገባህ የመኪናውን እንትን አታገኝ እና ደግሞ ሃይክ ስታረግ ቶርና ከመኪና መኪናውን ላይ ጠብቀኝ ብለው አንተ ነህ የምትሄደው በግ ኦኬ። ስለዚህ ከምትመለስ ብትወጣሻላ ቢመለሱም የለም መኪና እኔ በህይወቴ እንደዛ የሚጠለኝ ሰው አይቻለቅ። መጨረሻ ላይ መኪናውን ሲያዩት ያየሁባቸው ደስታ ሞቶ ነው በቃ የደረሰው። ከዛ እስኪመለሱ አዲስ አበባ ተኝተዋል። ዋው ተኝተዋል በቃ ስንት ሰዓት ነው ኦልሞስት አይ ቲንክ 4 ሰዓት ተኩል ነው ሃይክ ያስደረኳቸው ተራራ ብቻ ነው። ለነሱ ደግሞ ኤክስፓቶች ናቸው እዚህ ኮሪያኖች ናቸው እነሱ በጣም ከባድ ነው በቃ በጣም ከባድ ኤክስፒሪየንስ። ዋው እዛ እንደዚህ ፊት የለኝ ጭራሽ ነው ማለት ያ ሚለመድ ጉዳይ ይመስለኛል። ግን ከአንዳልኩ ሶሻል ሚዲያ ላይ የበዛ ሲመጣ ኤክስፖዠሩም ሲኖር ምናምን አንዳንዴም ብዙ ብር የማይፈጁ ጉዞዎች አሉ። በቅርብ ያሉ ወይ ሬስቶራንት ገብተህ በመታወጣው ወጪ ሄደ ማየት የምትችላቸው ነገሮች አሉ። በጣም ብዙ ያ ምሳ በመቢያ ዋጋ ብዙ ነገር ታብለ ተመጣለ እዛ በላይ ኔቸር ነው አስቦ ኮኔክሽን ይኖርሃል ምናምን ጥሩ ኦፖርቹኒቲ ነው ለሁሉም ነገር ስለነት ያስማማና። እናንተ ምን ያረጋችሁ ሎካሉ ላይክ ቪዚት እንዲያረግ ትራቨል እንዲያረግ ምን አይነት ኮንትሪቢዩሽን እንትን ያረጋችሁ? እኔማ ብዙ ጊዜ ሰራው ብዙ ጊዜ ዶሜስቲኩን አይ ቲንክ አንድ አመት ከመናም ሃይኪንግ አዘጋጅ ነበር። ብዙም ባይሆንም ግን አዘጋጅ ነበር ወደ 40 ምንጭ ወደ ወንጪ የተለያዩ ቦታዎች ላይ እሄጃለሁ እንዲህ ጉዞ ያዘጋጀው። አሁን ግን በብዙ ጉዳዮች ተወጥር ያለውና አይ ዶንት ቲንክ ግዜ ያለኝ በነበረኝ ግዜ ብዙ ልጆች አሉ እንደዚህ እየሰሩ ያሉ ብዙ ልጆች አሉና እነሱን አሁን እንትኑን እየለመዱት መጡ። ፕሮፌሽናል አልነበሩ ብዙዎቹ ሲጀምሩ ምናልባት መረጃ ምናም ፕሮፐርሊ ላይሰጡ ይችላሉ። ግን ስቲል ሴፍነቱ ቦታው ማየቱ ምናምንም ራሱ አንድ ነገር ነውና ፕሮፌሽናሎቹም አሉ እንዲያዘጋጁ ያሉ ሶ ከነሱ ጋር ሄደ
አሪፍ ሰዓት ስፔንድ አድርጎ መምጣት በተለይ ዊኬንድን በደንብ ነው የሚያሳምረው። በደንብ ዊኬንድ በጣም ሄዳ የሆነ ቦታ ካምፕ አድርገ ጥሩ ኤክስፒሪየንስ ኖሮ አክቲቪቲዎች አሉት ምናምን በጣም ዲታችድ ነው የምትሆነው ከከተማው ላይፍ ራሱ በጣም ስዋል። አንድ ሳምንት ሙሉ ቢሮ ላይ ቁጭ ብለህ ፈዘህ ምናምን ሄደ ሪክሬት ነው በጣም ሶ በደንብ ነው ሰጀስት ማረገው። ኦኬ ሌላ ሲር እስካሁን ያልሄድክበት እንትን ያላልከው ግን ኤክስፒሪየንስ ያላረከው በፊሊንግም ደረጃ ሊሆን ይችላል በቦታም ልትሄድበት በቃ ቀን እየጠበክለት ያለው ነገር ምን አለ? በጣም የሚያናድደኝ ይሄን ነገር ብቻኛ እስከዛሬ ሁሉ ውስጥ 10 አመት ትራቨል ሳደርግ ያልሄድኩት ጋምቤላ ነው። ኦኬ አሁን ግን በአሁኑ ጉዞዬ ወደ ጅማ በርኩሳት መቱን አልፌ ይጃል እና የተወሰነ ጫፍ ድረስ የተወሰነ እንትኑ ሙቀቱን ወላፈ ፈርሶ ይኔ የመጣሁት ግን ከኢትዮጵያ ከመውጣቴ በፊት እንደነገርኳችሁ ማሊን ማየት ፈልጋለሁ ቀድሜና ቲምቡክቱን ማየት ፈልጋለሁ ሙዚቃቸውን መስማት ፈልጋለሁ እዛ ከመሄዴ በፊት ደርሼ መጣለሁ። ጋምቤላ ጋምቤላ በጣም የሚገርም ሀገር ነው። አዎ just fly አድርገ ያ አካባቢው ነይተ መምጣት ነው ከዛ ለራሴ ፕሮሚሲን አትሊስት እንትን አደርጋለሁ እና እሱን ካየሁኝ ደን ኢትዮጵያ ደን ጨርስ። ጋምቤላ ብቻ ነው ቀረህ ለመጨረስ ኢትዮጵያ? ጋምቤላ ብቻ ነው ቀረኝ ሁሉንም ትራቭል ለለው ወይስ በሚንድን ነው ያደረከው ሜጀር ያረከለ? አይ ቲንክ በክልልም ከሆነ አሁን ብዙ ክልል ሆኖ አሉ ግን ቢሆንም ሄጃቸዋለሁ ኦልሞስት ራንድ ክልል ይያሉ ስለርክ ቁጣላለ። አይ ምን አንዳንዱ አሁን ድሮ አሁን ደቡብ ብለህ እንትን ተለበት የነበረው አሁን ደቡብ ምዕራብ ሴንትራል ኢትዮጵያ ምናምን ሆኖ በዛም በክልልም ከተሳበ አንድ ክልል ነች የቀረችን ጋምቤላ። ያ ቤንሻንጉል ሄዳ ሄጃለሁኝ ቤንሻንጉልም ሄጃለሁኝ ጋምቤላ ብቻ ነው ያልሄድኩት። እሱም የሚያምር ሀገር እንደሆነ አውቃለሁ ለምን እንዳልሄድኩስ ካሁን አላጋጠመም ማለት ነው። ያ ዱኑ የሆነ ሰዓት ደሙ ሲነሳብኝ ብለ ብድግ ለምትሄድበት አይ ቲንክ አሁን ብድግ ብዬ የምሄድበት አንድ ቦታ ይቀረኝ በቃ ጋምቤላ። አሁን ጅማን በጣም ናፍቄ ነበር ወደ ጅማ መሄድ በጣም ረጅም ጊዜ ነውና ካየኋት በመኪና መሄድ ይሻላል በፕሌን ወይትኛው ተመርጣለህ? አሁን ፕሌን ይሻላል አሁን ሪሊ ስላየው አብዛኛው መንገዱን ነው እሱ ብቻ ሳይሆን ከሴፍቲ ማተር ምናምን ፍላይ ማድረጉ የተሻለ ነው። እንግዲህ ሰላም ቢሆን ያው በመኪና መሄድ ይሻላል ሰላም ቢሆን ያ በመኪና መሄድ ብዙ ኤክስፒሪየንስ እንዲኖር በደንብ ቴክስ ሎንገር አት ዘ ሴም ታይም ደግሞ ሁሉ መንገድ ላይ ያለው ነገር ያያ ሰላም ቢሆን ብዙ ነገር ነው የምታየው። ትሄድባቸው ላይክ ጅማ አንደርሰን እንደመጣው ማለት ምንድነው የምታረገው? ይደለ ሂስቶሪካል የሆኑ ቦታዎችን ነው የምትመጣው ወይስ ወክ አድርገህ ዞረህ ነው? ምንድነው እንት ነው ኮንተንቱ ምንድነው? ከዚህ በኋላ አሁን እኔ ሲሄድባቸው የነበሩት በቃ ለራሴ እንደነገርኩሽ የትራቨል ሱሰኛ ነኝ አልችልም አንድ ወር ከተማውስ መቀመጥ እኔ በጭራሽ አልችልም ማለት አልችልም ያመኛል አይገርም ምንን እንደሚያመኝ አላቀም እንጂ 10 ምናምን አመት ከተሞስ ቁጭ ብለ ሆነ ጊዜ በኋላ መቀመጥ አልፈልግም ያ እንትን ነው አልችልም አሁን እኔ በጭራሽ ነው ማለት የሆነ ነገርን ያመኝ ስላቹ በቃ የሆነ አጋጣሚ ካገኘው መውጣት ነው እንዴት ነው አሩኑ ሱስ ከባራል ከባሩ ሱስ ነው ሲሄድ ማየት ያለብኝ ነገር አያለው ተፈጥሮ ላይ ይችላልው ባህሉን ቅርሱን ላይ ይችላልው እና በጣም በቃ እንት ፋሚሊያር ነኝ ሲሄድ እንደ ህዝቡ እንደ ከተማው ህዝብ ነው መሆኑ ደሞ በሆነ ሰዓት ጥሩ ነገር ምንድነው ሰው ሲያይ እንዴት ደስ እንደሚለው ምን ላርግል ሞተር ይዞልኝ ብዙ ጊዜ በሞተር ነው የምሄደው ሲሄድ ሞተር ይዞልኝ ይመጣል ድንገት ያገኘ ሰው እኮ ሲያቁ ነው ወይስ ንንቀደን ድንገት መንገር ላይ ካገኘ ትራንስፖርት ምናምን አይኖርብህም በቃ ሰያ ወይ ሪል ቴር ነው እንደዚህ እና እንደዚህ ስራቸውን ተተው በቃ በተለይ ሐረር ወደ ምስራቅ ምናምን የሚገርም ሰው ነው እዛ ያለ ሰው ደሞ ታው ነው የሚለይ ፍቅራቸው ምናምን ይሄ ዌልካሚንጋቸው ይለይ የዛ ሀገር ሰው በተለይ ምስራቅ ሰው በጣም ነው የሚለዩብኝ በጣም በቃ ስራቸውን ተተው ይረሱታል የገዛ ስራቸውን አንተ ስትመጣ በቃ ከዛ ስራቸውን ተተው አንተ ነው የሚያስለማስደስት ወዲያ ወዲህ የሚሉትና ምስራቅ ሰው በጣም ኢትዮጵያ ውስጥ ከመወደው ህዝብ አንደኛውና ዋንኛው የምስራቅ ሰው ያ በጣም በጣም በቃ በጣም ፍቅር የሆኑ ሰዎች ናቸው ማለት ብዙም ታብራራለች እናንሽ በሳይክል ትራቨል ታቃለ በሳይክል ሎንግ እንትን አልሄድኩኝም እስካሁን ማለት ረጅም ርቀት በሳይክል ሄጄ ትራቨል ያደረኩት የለም ግን ይሆን አንድ ትሪፕ አለ
ሪፍት ዘ ቫሊ ሚል ኦኬ ያ ፈረንጆች ናቸው እንትን የሚያደርጉት ማቃቸዋለሁ ውድ ነው ግን ውድ ነው አስከፍቱ ዋጋ ሪፍት አይተናል ውድ ነው ግን ያው በጀት የለም ብለናል እሱን እስቲ አሁን እኔ ዩቲዩብ ላይ አቀርባለሁ ያስባል እየሰሩ ነው ሄዷሉ እሱን ፕሮሞት ላይ አድርገው ሄዶ ነበር አሉ ኦኬ አይ ቲንክ ጉራጌ ሄዶ ነበር ጉራጌ የመስቀል ጊዜ ነበር አዎ ሄደው ነበር ኦኬ ጉራጌ ሄደው ነበር እዛ ቤትም ስለምሰራ ፍሪላንሰር ሆኜ እዛ ቤትም ስለምሰራ ለኔ ሲምፕል ኦኬ እሱ ነገር አንድ ቀን አደርጋለሁ ያው ፎር ሹር ዩቲዩብ ላይ ፖስትዋለሁ ብዬ አስባለሁ እና እንግዲህ ጥሩ ሐሳብ ጥሩ ሰጀሽን ታውቃለህ ምን ተብቀ አው አብረን ይዳለን ይዛችሁ ደስ ይለኛል ሶ ዩቲዩብ ላይ ምን እንጠብቀው አይ ቲንክ አዲስ ነው ገና እንደመጀመረ አንዲስ ከቨርድ አፍሪካ ነው የሚባለው ሰብስክራይብ አድርጉ ያላረጋችሁ ሰዎች ገብታችሁ ይሉት አዲስ ነው ምንድነው ሐሳብ አሁን በዩቲዩብ ለመስራት ያሰብከ ያለው እንግዲህ undiscovered ethiopian mixed africa and discovered africa ga after all africa yanen yeah ብዙ ጊዜ ያልገባን መስል አይደል አፍሪካውያን ራሳችንን ለይተን ምን ነው ነገር አለ ያው እሷ ነገር አይ ቲንክ በደንብ ማሰብ መቻል አለብን እንደነገርኩ አሁን ለምሳሌ ቻይኖች ሲያስቡ አውሮፓም ሲያስበን አሜሪካም ሲያስበ ጥቁር ሆነ ሲያይ አፍሪካ ይነ እንጂ ኢትዮጵያ ይነ ይላል they don't care ስለ ገብቷል አይደል እና ሰፋር ግን ነው ማሰብ መቻል አለብን በደንብ ነው ያሰብኩበት ይሄን ነገር ስሙን አስቡት አሁን ቲቪ ላይ መጥቼ ግን ስሙ አንዲስከቨርድ አፍሪካ ሲሆን ከባድ ነው አይደል በትልቅ ኮንቲኔንት ነው ቲቪ ነው ኢትዮጵያ ቲቪ ሆኖ ግን ለሰራ እየተነጋገርኩ ያሉት በአንዲስከቨርድ አፍሪካ ሳስብ በደንብ መስፋትና ፕሮሞት ማድረግ ያለብን አፍሪካን ቀደም ያየ ነበር የሆነ አንድ ኮንጎ ሚል መጻፍ ያነበው እና በጣም ሁሉ ነገር ያለ ታህጉር ሆነ ግን ለራሳችን አንመለከት ወዲፊት የሚደናንቅ ቦታዎች ያሳያለሁ ብያስባለሁ በዚህ ዩቲዩብ እድሜ ከሰጠኝ ጤና ከሰጠኝ በጣም የሚደናንቁ ቦታዎች አሉ አፍሪካ ላይ በጣም ብዙ ሪሰርች እየሰራው ነው በራሴ ምናምን ማለት ከመላቹ በላይ ሌላ ሀገር ላይ ሄደህ ከመታገኘው በተሻለ መንገድ አፍሪካ ውስጥ አሉ ግን ስላላየናቸው ስላላወቅናቸው ፕሮሞት ስላልተደረጉ ብዙዎቻችን እናስበው ሌላውን ዓለም ነው ግን እዚህ ደግሞ ራሱን ይቻለ ሌላ ትልቅ ዓለም አለና እሱን ፕሮሞት ማድረግ ነው ሐሳቤ የትራቭል ዴስቲኔሽን ቤስት ትራቭል ዴስቲኔሽንስ አፍሪካ ውስጥ ያስቡ እሚል ሶ አይ አብዛኛውን አንተም ትላቸው ነገሮች የውጪ ሰዎች ሲያደርጓቸው ወደም እና አፍሪካን ቱር ሲያደርጉ አንዳንዶቹ በሩጫ የሚጨርስ አለ ከሳውዝ ወደ ኖርዝ በባይክ ሜድ አለ ከኖርዝ ወደ ሳውዝ በሞተር ምናምን እና there is potential በጣም ብዙ potential አለው እና I agree እንትን ነው ከለሩ ሲቀየር ለምን እንት እንደምንሰጥ አይገባኝ value ምን ሰጠ አዎ value ምን ሰጠበትን ነገር ማስተካከል መቻል አለብን እና እኔ እንግዲህ በህይወት እስካለሁና እስከምችለው ምችለውን ጣጣር አሳርፋለሁ ብዬ አስባለሁ all the way up all the way down ምንም ይሁን ብቻ የኔን ጣጣር አሳርፋለሁ እኔ በማምንበት ምክንያቱም ነገርኳችሁ እኔ በብዙ መንገድ ነገሮችን ለማየት ሞክራለሁ ስራዬም ከውጭ ሰዎች ጋር ነው ሁሌም እንትን የማያረጋው እና አፍሪካንም ያዩበት መንገድ አንድ ነው ላይክ አፍሪካ ብሎ ነው የሚያስቡ ኢትዮጵያም ይምጡ የትም ይምጡ አፍሪካ ብሎ ኦፍ ኮርስ እኔ የሆነ ጊዜ የሆኑ እንግዶች ገጠሙ አና አፖሎጂቲካሊ አይ አም አፍሪካን አለች ቺቲዮ ምን ለማለት ፈልጋ ነው አልኩኝ እኛ እሷን ሴንስ አናረጋት ኢትዮጵያኖች አይደል እሷን ነገር ሴንስ አናረጋት ግን ደሞ ማሰብ መቻል ካለብን በሰፊው ስናስብ እኛ ከአፍሪካ ህዝብ እኔ ስንት ነኝ ለምሳሌ ከመቶ ስንተኛ ስንት ነኝ እንደ ኢትዮጵያ አንድ ነኝ ግማሽ ነኝ ማን ነኝ ገብቷችኋል ለምሳሌ እኔ አላቅም ሌላው ነገር የለኞቹ ራሳቸው ይሄ ከላይ ያሉ ሰዎች የሚሰሩት ስራ ነው እኔ ግን እንደ አፍሪካ የራሴን ሳስበው ማንኛ ነኝ አንድ አፍሪካዊ ነኝ ሲል ኢትዮጵያዊ ነኝ ሶርድ ኢትዮጵያዊ ነኝ ታዲያ ሰፊዋን አፍሪካ ብናስብ እና ብዙ ነገር ብናደርግ አሁን ለምሳሌ ናሚቢያ የምትባል ሀገር ከዱባይ ተሻላለች ይባላል
በዲዘርት ይሄ ዲዘርት ሳፋሪ ምናምን ትላድርግ ምናምን ካልክ ናሚቢያ በጣም ጸድት ያለች ሀገር ነች። why i go to dubai ፕሮሞት ለተደረገ በደንብ ምናምን አለማወቃችን ገብቷል። ናሚቢያ ዩቲዩብ ላይ ያሉት ቪዲዮዎች ታያቸው ሳምብል ይበል ሱኖም አይመስልም አፍሪካ ውስጥ ላይ አይመስልም ሲሰሩት አይታል የውጭ ሀገር ዜጎች ኢትዮጵያን ሲሰሩት ራሱኛ ነው የምትለውኩ። አዎ ገብቶ እኔ አሁን ተራሩጣ ነው የምታየው ገብቶ አላቅም። አሁን ሲጀምር መነሻዬ ትንሽ ሊሆን ይችላል ግን በእርግጠኝነት ወደፊት ነገሮች ከተስተካከሉኝ ተአምር ነው ማሳየው ብዬ ነው የማስበው። እንዲህ ስከበር ለአፍሪካ ስሙም ደስ ይላል ብዬ አስባለሁ። እንዴት አያችሁ ስሙ ታሪፍ ነው ካቺ ስሙ እንዴ ያ it sounds like አላ ናሽናል ጂኦግራፊ ላይ ወር ዩ ወንት ላይ ያለ ታይትሉ በደንብ ደሞ አለመያዙ እየገረበኝ ነው አንዲስ ከበር ለአፍሪካ የሚል አፍሪካ የነገሮች ብዙ አይታዩኝ አያውና ነው ስቲናለን እንግዲህ ሶ መልካም እድል እንመኝላለን ለአፍሪካ ቱር ምታደርገበትንም ኮንተንት ሰራውንም ትምርት ቤት መገንባት ያሰብከውንም ሌሎች ያሰብካቸው ነገሮች ካሉ መልካም እድል እንመኛለን። ቴንክ ዩ በጣም ስለመጣና አመሰግናለሁ። ጀምሮ ነገር አለ አንተ? የለም። እሺ ጀምሮ ነገር ከሌለ do your thing መጨረሻ ላስት ወርድ በልልን ኮሜንት ላይ ምን ብሎ ይጻፉ እዚህ ጋር ይደረሱ እዚህ ድረስ ያዳምጡ አድማጮች ምን ብሎ ይጻፉ ኮሜንት ላይ የሆነ ቃል ንገራቸው። አንዴ እንጂ አፍሪካ መስ ዌክ አፕ አፍሪካ መስ ዌክ አፕ አፍሪካ መስ ዌክ አፕ ብላችሁ ኮሜንት አድርጉ አፍሪካ መስ ዌክ አፕ። እሺ ቴንክ ዩ በጣም አንዲስ ካቨርድ አፍሪካን ሰብስክራይብ አድርጉ በድጋሚ ስለመጣና መሰግናለን። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልን። ፒስ አውት።